ምንድን ነው ስለ ድነት እኛ ግልጽ የሆነ ነገር እናያለን። እኔ በጣም ደስ ይለኛል ስለ ድነት በወንጌላውያን ቤተ ክርስቲያን ያለው የድነት ትምህርት ምንም ነገር ቀጥታ ነው። እሱ ምንድን ነው ፊልጵስዩስ ሁለት ማለት ኤፌሶን 2:8 ብዙ ጊዜ እናንተም እኛም እንጠቅሰዋለን፣ ጸጋው በእምነት አድኗቸዋልና ይሄ ማንም እንዳይመካ በስራ እንዳይሆን፣ ደግሞ 9 ላይ ማንም እንዳይመካ በስራ አይደለም ይልና 10 ላይ ደግሞ እንዲሁ ድነን ዝም ብለን እናንተ ብዙ ጊዜ እንደምታወሩት በቃ የዳነ ሰው ዝም ብሎ ያንን ተቀብሎ ቪዛ ተቀብሎ እንደሚሄድ ሰው ይሄዳል ወይ እንዳይል 10 ላይ እኛ ፍጥረት ሆነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ተፈጠርን ይላል። ያዳነን ጸጋው ነው። እንደገና ደግሞ የዳንበትን ዓላማ ይናገራል ማለት ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2-3 አካባቢ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ሰጠን ይላል። እግዚአብሔር የመለኮቱ ኃይል ማንም ሳያነሳሳው ራሱ ነው የመለኮቱ ኃይል ማንም ሳያስገድደው ከፍቅር የተነሳ ይሄን ደጋግሞ ብዙ ቦታ ላይ ይናገራል። በገዛ ክብሩና በጎነቱ ለምንና ለምን ለሕይወት የሚሆን ሰጠን እግዚአብሔርን የሚመስል እንድንመስል የሚረዳን ጸጋ። ይሄ ጸጋ የሚያድነን ጸጋ ነው። ይሄ ጸጋ ደግሞ እግዚአብሔርን እንድንመስል የሚለውጠንም ጸጋ ነው። ቲቶ 2:11 ላይ ሰዎችን ሁሉ የሚያድን ጸጋ ተገልጧልና ነፃ ስጦታ ነው፣ በስራ ሳይሆን በምን ጸጋ ራሱ ተገልጧልና ይልና የጸጋውን አይነት ሲናገር ይሄ ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን የጌታችን የኢየሱስ ክርስቶስን ምጻት ስንጠብቅ በትዕግስት በእንዲህ አይነት መንገድ እንድንኖር በዚህ ዘመን ያስተምራል ይላል። ይሄ ጸጋ እዚሁ ቲቶ 2:11 ላይ የሚያድ ሰዎችን ሁሉ እሺ ብለው የሚታዘዙ የሚያምኑ ሰዎች የሚያድን ነው። ማዳን ብቻ ሳይሆን የሚያስተምር ነው። እንዴት ብትሉኝ ሕፃን ልጅ ተወልዱና ዳዴ እንደምታስተምሩት በእግሩ ቀጥ ብሎ እስከሚቆም ድረስ ዳዴ እያላችሁ ወፌ ቆመ እያላችሁ እንደምታሳድጉት እንደ አንድ ምሳሌ ለመጥቀስ እንደዛ ነው። ሕፃን ልጅ የኛ ድነት የምንለው ድነት ልክ እንደ ሰው ልጅ ድነት ነው። የኛ ማለት መጽሐፍ ቅዱስ እኛ የምናምነው መጽሐፍ ቅዱስ የሚለው እንዴት ነው ልጅ ይወለዳል። ኢንስተንት የምንለው ለዚህ ነው። ሁለት ጊዜ ሶስት ጊዜ አይወለድም፣ ከዛ በኋላ ያድጋል። ቅድም እንደጠቀስኩት ማለት ነው። ይሄ ጸጋ እንድንወለድ ያደርገናል። ልክ ፊዚካሊ እንደተወለድን ስፒሪቹዋሊ እንድንወለድ ያደርገናል። እንደገና ደግሞ እንድናድግ የሚረዳን ጸጋ ነው ማለት ነው። አንደኛ ጴጥሮስ ምዕራፍ 1 23 እንዴት ነው የምንወለደው የሚለው ሮሜ 10 ከ7 እስከ 17 ማየት እንችላለን። አንደኛ ጴጥሮስ 1 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው ብሎ ይናገራል። እና ቲቶ 3 ከ4 እስከ 7 ምን ይላል? እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን ይላል። እሱ ነው ራሱ ነው ያዳነን ማለት ነው። እግዚአብሔር ስሙ ይባረክ። ዕብራውያን ላይ ደግሞ በምንድን ነው? በመንፈሱ። አሁን ይሄንን መንፈስ ቅዱስን የሚያመለክት ነው። ምንድን ነው ያዳነን? ደሙ ነው። ዕብራውያን 9:14 ላይ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን እንድታመልኩ ከሞተ ሥራ ሕሊናችሁን አያነጻም ይላል። ደሙ አለ፣ መንፈሱ አለ፣ ቃሉ አለ ማለት ነው። የዳነው በዚህ ነው። ቃሉ ይሰበካል። ሮሜ 10:7 ላይ ቃሉ ቀርቦላል በአፍም በልብህም ይላል። ሰባኪዎች አሉ። እዛ ጋ ደግሞ በምንድን ነው መስማት የሚለው? ሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። እንዴት ብሎ ለሚጠይቅ ደግሞ ሮሜ 10:9-10 ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው የሚለው። ወዲያው ነው የሚድነው ማለት ነው። አይ አንዳንድ ጊዜ የልቤ አምላክ ነው የልቤን ያውቃል እንዳትል፣ ኮንፌስ ማድረግ አለብህ፣ ፐብሊክሊ መናገር አለብህ፣ በአፍ መናገር ኢየሱስ ክርስቶስ ጌታ እንደሆነ መናገር አለብህ ይላል። እና ሌላ ቦታ ላይ እነዚህ ተደማምረው የጌታን ስም የሚጠራ ይድናል ይላል። እና በስሙ የሚደረግ የሚሆን የኃጢአት ይቅርታን ሰበኩ ይላል። እና ይሄ ነው ጌታ ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተ እንደተነሳ ስናምን ሁለተኛ ቆሮንቶስ 5:17 ላይ እንደሚናገረው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር አልፏል፣ አዲስ ሁሉም አዲስ ሆኗል ይላል። ኤፌሶን 1:13 ላይ አንድ ቁጥር ብቻ ኤፌሶን 1:13 ላይ እንዴት እንደምንድን ወንጌል ሰምተን አምነን እና ወደ አካሉ ኤንአይቪ ወደ አካሉ የምንጨመረው ኢንክሉድድ የምንሆነው
በዛ ሞመንት እንደሆነ በመንፈስ ቅዱስ ሲልድ እንደምንሆን ይናገራል። ይሄ ነው ኢንስተንት የምንለው። ታንክ ዩ ጨርሻለሁ። ያው ያይቃሉ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር የአብ ወልድ መንፈስ ቅዱስ ሰላም ከኔም ከእናንተ ጋር ይሁን። መንፈስ ቅዱስ ጥበብ ማስተዋል ለሁላችንም ይግለጥልን። የዛሬው ውይይታችን ርዕስ ምንድን ነው? አንድ ሰው በክርስቶስ በመስቀል ላይ በተደረገው ቤዛነት ላይ ክርስቶስ ባደረገው የመስቀሉ ስራ ላይ ማዳኑ ስራ ላይ አልተሳተፍንም። ማንም የተሳተፈ የለም። ይህ በጸጋው ይህ በቸርነቱ ይህ በፍቅሩ የተደረገልን ነው። ስለዚህ ይህን የተሰጠንን ስጦታ ገንዘብ ማድረግ ያስፈልጋል። ሰው በእምነት ብቻ አይደለም ገንዘብ የሚያደርገው። ይህንን ሰው የተሰጠውን የማዳን ከኛ ያልሆነውን የእግዚአብሔርን የማዳን ስጦታ ከጸጋ ስጦታ ማለት ነው። ስለዚህ መዳን ከእግዚአብሔር የተሰጠን ስጦታ ነው። የእኛ ድርሻ ግን አለ። ኦኬ፣ መዳን ከእግዚአብሔር የተሰጠ ስጦታ ነው። በዚህ ውስጥ በዚህ ስጦታ ውስጥ እኛ አልተሳተፍንም፣ እኛ የለንበትም። ከኛ የሆነ አንዳች ነገር የለም በዚህ ስጦታ ውስጥ፣ በመስቀል ላይ በተደረገው ስራ፣ በቤዛነቱ ላይ፣ በእኛ ከጨለማ ወደ ሄ ወደ ብርሃን መምጣት ላይ ከእኛ የሆነ ምንም የለም። ይህ ስጦታ ነው። ኦኬ፣ ከዚህ በኋላስ ይህ ሰው በመስቀል ላይ የተደረገውን ነገር ግን አሜን በጀ ብሎ ማመን ማመን ብቻም አይደለም፣ አምኖ በሚስጥራቱ መካፈል ህብረት ማድረግ አለበት። መቀበል ያስፈልጋኝ ስጦታ ስጦታውን ስጦታ ጸጋ ስለሆነ ስጦታ ስለሆነ ስጦታውን ያልተቀበለ ሰው የራሱ ካላረገው ይህን ስጦታ ህይወቱ ገንዘቡ ካላረገው የዘላለም ህይወትን አያገኝም ብለን እናምናለን። ስለዚህ ጸጋውን ገንዘብ ማድረግ አስፈላጊ ነው። ኦኬ እንግዲህ ጸጋውን ገንዘብ ከምናደርግበት ውስጥ አንደኛው የጌታ ትምህርት የሆነው ጥምቀት ነው። ጥምቀት እንግዲህ ትንቢትም የተነገረለት ነው። በትንቢተ ሕዝቅኤል ከመነሻው ልናገር። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥቅስ እያዛችሁላችሁም፣ ምዕራፍ 36 ቁጥር 25 ላይ ምን ይላል? ጥሩ ውሃንም ረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ እንዲሁም አዲስ ልብ እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አውጣለሁ፣ የስጋን ልብ እሰጣችኋለሁ ይላል። ስለዚህ ጥሩ ውሃ ረጭባችኋል ይላል የሰራዊት አምላክ እግዚአብሔር። ይሄ እንግዲህ የሚያነጻን የሚቀድሰን ዳግም ልደት የሚሰጠን ኃጢአታችን የሚያጥብልን ጥምቀታችን ነው ብለን እናምናለን። ይሄ ከኪሳችን የወጣ ነው አይደለም። የዮሐንስ ወንጌል ምዕራፍ 3 ላይ እንግዲህ አንድ ሰው የተሰጠውን ጸጋ ስጦታ እንዴት ነው ገንዘቡ የሚያደርገው የሚለውን እኔ በእምነት ብቻ አይደለም፣ ባመነ ቅስፈትም አይደለም። ምን ይላል ጌታ ስለ ኒቆዲሞስ ባስተማረው ትምህርት ላይ? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ይሄ ጌታ ትምህርት ነው። አሜን ብዬ እቀበላለሁ። ይሄን ከተቃወምኩኝ የጌታ ተቃዋሚ ነኝ የምሆነው። ስለዚህ የጌታ ትምህርት ምንድን ነው? ከውሃና ከመንፈስ ካልተወለድክ፣ ስለዚህ ሰው ዳግመኛ ካልተወለደ አዲሱ ማንነት አዲሱን ተፈጥሮ አይዝም። ስለዚህ ዳግም መወለድ ያስፈልጋል። ምን ለመባል? የእግዚአብሔር ልጅ ለመባል። አሮጌውን ቀብረን አዲሱን ማንነት ለመልበስ ክርስቶስን ለመልበስ ዳግም መወለድ ያስፈልጋል። በአዲስ ተፈጥሮ ለመመላለስ ዳግም መወለድ ያስፈልጋል። ያ ደግሞ የምንወለደው ከምንድን ነው አለ? ከውሃና ከመንፈስ። ስለዚህ ሰው በመስቀል ላይ የተደረገውን ቤዛነት ያንን ዘላለም ገንዘቡ አድርጎ የዘላለም ሕይወት የሚያገኘው ከውሃና ከመንፈስ ሲወለድ ነው ማለት ነው። አምላካችን ኢየሱስ ክርስቶስ ይህንን ደግሞ ሲያረጋግጥልን ድጋሚ በማቴዎስ ወንጌል ምዕራፍ 28 ላይ ምን አለ? ሐዋርያቱን ሂዱና በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁ እንዲጠብቁ እያደረጋችሁ ደቀ መዛሙርት አድርጓቸው ብሎ ከወንጌል እየተሰበከ ሰው ሁሉ ወደ ቤተክርስቲያን በጥምቀት እንዲጨመር ይህን አዘዘ። ማርቆስ 16:16 ላይም አምላካችን ክርስቶስ የሚድነው ማን ነው አለን? የሚድነው ያመነ የተጠመቀም ይድናል። ስለዚህ አንድ ሰው በጥምቀት የአምኖ ሲፈጽም ያን የዘላለም ሕይወት ያገኛል ብለን እናምናለን። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ሐዋርያቱ ይህን ተልእኮ ተቀብለው እንግዲህ ባስተማሩት ትምህርት እያስተማሩ ሲያጠምቁ ምንድን ያሉት ጥምቀትን? የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደምናነበው ምን ይላል? ጴጥሮስም ምን አለ? ንስሐ ግቡ፣ ልባቸው ተነካ ይላል። ተቀበሉ፣ ሰሟቸው፣ አመኗቸው። ታዲያ ምን እናድርግ ሲሏቸው፣ በቃ እንዴ ልባችሁ ስለተነካ በቅጽበት ደናችኋል፣ በቃ በቂ ነው አላቸው። ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ አላቸው። ስለዚህ ያመነ ሰው በቃ ባመነ ቅጽበት ቢድን ኖሮ ተጠመቅ ባልተባለ ነበር። ለምንድነው መጠመቅ ያስፈልገው ቢባል፣ አንድ ሰው በእምነት ብቻ የማያረጋቸው ነገሮች አሉ። ምን? በእምነት ከክርስቶስ ከሞቱና ከትንሣኤው ጋር አይተባበርም በጥምቀት ካልሆነ በቀር። ምን ይላል ሮሜ 6 ላይ? ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ጠመቅን፣ ሁላችን ከሞቱ ጋር አንድ እንሆን ዘንድ ጠመቅን፣ አታውቁምን? ስለዚህ ከክርስቶስ ጋር አንድ የሆነው በጥምቀት ነው። ከሞቱ ጋር ሞቱን የሞት ነው የተቀበር ነው። ደግሞ ከትንሣኤው ጋር ተባብረን የምንነሳው ምንድን ነው? በጥምቀት ነው። ሰው በጥምቀት ይህን ሳያገኝ አይጸድቅም፣ አይድንም። በእምነት ብቻ አምኖ ብቻ ሳይጠመቅ ከሞቱ ጋር አይተባበርም። አምኖ ብቻ ሳይጠመቅ አይሞትም፣ አይቀበርም።
ስለዚህ በጥምቀት በምትደረገዋ የምታሰጠው ጸጋ ይች ናት ማለት ነው። ለዚህ ነው በአንደኛ ጴጥሮስ መልእክቱ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ እነ ጴጥሮስ ምዕራፍ 3 ቁጥር 21 ላይ እንዲህ ብሎ አስቀመጠልን። ምዕራፍ 3 ቁጥር 21 ላይ ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል፣ የሰውነት እድፍ ማስወገድ አይደለም። አለፍክ፣ ይቅርታ። እሺ፣ ጊዜ ይስጥልኝ። ኦኬ፣ ካሜራ ባይጠፋ አሪፍ ነው። ዲያቆንዬ ጌርሳም ቀጥል። ሶሪ፣ በጣም ስንት ደቂቃ ነው አሁን? ሪፍሌክሽን ነው አይደል ማለት ሪፊት እኔ ያነሳሁት ላይ አንተ ያነሳው ደግሞ እኔ እሰጣለሁ ማለት ጌር ሰሜ። እሺ ስንት ደቂቃ ነው? አምስት ደቂቃ ነው። ስናናስ ማሳነስማ እንደውም ቢጨመር ነው የሚሻለው። ሰባት ሰባት አርገ ኦኬ። ዲያቆን ተፈቀደ ሰባት አርገ። በጣም ነው ሰዓቱ የሚወጣው። ዲያቆን የሰባት ይሁን ይቻላል፣ ይቻላል መማማሩ ስለሆነ ዋናው ፖይንቱ ይቻላል። እኔ ዝም ብዬ ከልቤ አውጥቼ ነው፣ ማስታወሻ የለኝም። ዝም ብዬ አሁን ከተናገርከው ነው። እሺ ቀጥል። ከልቤ ማለት በልቤ ውስጥ ያለውን ማለት ነው። ኦኬ፣ እግዚአብሔር ይባርክ። ያው ሕዝቅኤል 36 ጠቅሳል። ጥሩ ውሃ እጭባቸዋለሁ ያለው ጥምቀት ነው ያልከው፣ ከቲቶ ጋር ቅድም ከጠቀሱ ቃል የሚሄድ ነው። ይሄ ለእግዚአብሔር ቃል ነው እንጂ ውሃ ሊትራሊ አይረጭባቸውም። ቃሉ ነው ውሃ። ኤፌሶን ላይም ይናገራል። ኤፌሶን 5:22 አካባቢ ነው በውሃ በቃሉ አማካኝነት ያነጻታል ይላል ቤተክርስቲያን። ቃሉ ነው የሚያነጻው። ያ የሚያመለክተው ስለ ጥምቀት አይደለም፣ ስለ ውሃ ነው። ቲቶም ላይ እናንተ ስለ ጥምቀት ትጠቅሱታላችሁ። እሱም ስለ ቃሉ ነው፣ ስለ መንፈስ ቅዱስ ነው፣ ስለ ደሙ ነው። ቅድም እንደተናገርኩት በሳልቬሽን በድነት የተሳተፉት እነዚህ ሶስት ናቸው፣ ቃሉ፣ መንፈሱ እና ደሙ ነው። ይሄንን ጊዜ ሲኖር በደንበኛ ሁኔታ መወያየት እንችላለን። በፎርማል ድቤት ሰው ከውሃና ከመንፈስ መወለድ አለበት አለ። ከስንት ነገር ይወለዳል? መጽሐፍ ቅዱስ አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና በእግዚአብሔር ቃል ነው ብሏል። ያዕቆብ 1:18 ላይ በእውነት ቃል አስቦ ወለደን ይላል። እንደገና ደግሞ አንደኛ ጢሞቴዎስ ምዕራፍ 3 ላይ ደግሞ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት ዳግመኛ የወለደን ይላል። በውሃ አይደለም የወለደን፣ ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቅድም የጠቀስከው ማርቆስ 16:16 ያመነ የተጠመቀ ይድናል። የስ እኛ አምነን ተጠምቀናል፣ ግን እንትናችን ይሄንን እንፈጽማለን። እኛ የምንሞግተው እናንተ ናችሁ የምትፈጽሙት ነው። እኛ ያመነ ሰው መስት መጠመቅ አለበት ብለን ወንጌላውያን ቤተክርስቲያን ጠቅላላ እንጠመቃለን እና የምንቀበለው ነገር ነው። አሁን ችግሩ ምንድን ነው? የሚድነው ሰው መቼ ነው የሚለው? ሲያምን ነው የሚድነው። ሮሜ 5:1 ላይ እንግዲህ በእምነት ከጸደቃችሁ ከእግዚአብሔር ጋር ሰላም እንያዝ ይላል። ሮሜ 4:24 እና 25 ላይ እኛም ስለ ኃጢአታችን የሞተውን እኛም ለማጽደቅ የተነሳውን ክርስቶስን ለምናምን ጽድቅ ሆኖ ይቆጠርልናል ይላል። ዮሐንስ 3:16 ላይ በልጁ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወደዋል ካለ በኋላ ወረድ ብሎ በልጁ የሚያምን ይድናል፣ የማያምን ተፈርዶበታል። በቃ ለሰው ሁሉ የምንነግረው ይሄ ነው። ማን እንደሚድን ማን እንደሚጠፋ እዛ ጋር አስምሮታል። ዮሐንስ 1:12 ላይ ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ሰጣቸው ነው የሚለው። በዚህ ነው መዳኛው። ሐዋርያት 2:38 ላይ ጠቅሰ ጴጥሮስ ያለውን እንትን ብለሃል፣ ግን በትክክለኛው የግሪኩንም ሄደን ኤንአይቪን ብናየው ፒተር ሪፕላይድ ኤንድ ሴድ ሪፔንት ኤንድ ቢ ባፕታይዝ ነው የሚለው። እንደውም ውሃውን በኋላ ነው የሚያመጣው። ስለዚህ ሪፔንት ኤንድ ባፕታይዝ አንድ ላይ የተቀመጠ ነገር ነው። ሐዋርያቶች ዘመን ወዲያውኑ ያመነ ወዲያው ነበር። እንደና እናንተም ጊዜ ትወስዳላችሁ፣ እኛም ጊዜ ወስደን ነው የምናስተምረው ሲገባው ነው። የዛን ጊዜ እንደዛ አልነበረ። ሰዎች ሲያምኑ ወዲያው ስለነበረ ጥምቀትን አብረው ይጠሩታል። አብረው ጠሩት ማለት ጥምቀት ያነጻቸዋል፣ ጥምቀት ያድናቸዋል ማለት አይደለም። ሰው የሚነጻው ከኃጢአት በውሃ አይደለም፣ በደሙ ነው የሚነጻው። ሁለት ነገር አያነጻም። ዳግም የሚወለደው በቃሉ ነው። የሚያድነው ኢየሱስ ነው እንጂ ውሃ አይደለም። ውሃ ያድናል ማለት አንችልም፣ እንደዚህ ማለት አይችልም። ኢየሱስ ክርስቶስ አለበዛማ ውሃን ነው የምንሰብከው። ሰው የውሃ ልጅ ነው ማለት ነው አይደለም።
ከእግዚአብሔር ቃል ነው። የሚያድነው ኢየሱስ ክርስቶስ ነው። ዳግም የሚወለደው ከቃሉ ነው። እንደገና ደግሞ የሚያነጻው ደሙ ነው። ምን ሲያደርግ? ሪፔንት ሲያደርግ፣ ንስሐ ሲገባ በደሙ። ይሄን ደጋግመን ብዙ ቦታ ላይ ጊዜ ከተገኘ ያንን ነገር ማሳየት እንችላለን። እናንተም ታውቁታላችሁ። ከዚህ ውጭ የለም። አገላለጥ እዛ ላይ የተገለጠ የሚመስሉ ነገሮችን አምጥተን መጽሐፍ ቅዱስ አዚፍ እንደሚጋጭ ነገር እንትን ማለት አንችልም። አሁን ለምሳሌ እናንተ ጥምቀት ቢመረመር ከጥምቀት ዳግም ልደት ይገኛል። ጥምቀት ያድናል። ጥምቀት ከኃጢአት ያነጻል። ሌላም ነገር አለ፣ ወደ አራተኛ ነገር። እንደዛ አይደለም፣ እንደዛ አይደለም። መፍታት ያለብን አጠቃላይ ቃሉ ነው። ሰርመኔቲክስ የሆነ ፍቺ ነው መስጠት ያለብን። እንደገና ደግሞ መጽሐፍ ቅዱሳዊ ፍቺ ነው እንጂ መስጠት ያለብን። በክፍሉ ላይ ያልገባንን ነገር ዳይሬክት ሊትራሊ ከፈታ ነው እርስ በእርሱ ይጋጭብናል፣ መውጫ ነው የምናጣው። ስለዚህ የሚዳነው እንደዛ ነው ማለት ነው። ኤፌሶን አንድ ላይ ቅድም ጠቅሼላችኋለሁኝ 2:38 እንደዛ ከመለስኩ ደግሞ አንድ ያልከው ነገር አንዴ ሰው በእምነት ብቻ አይድንም ካልክ በኋላ መልሰ ይህ ስጦታ ነው መቀበል አለብን ብለህ ተናገር። ሰው በእምነት ብቻ ነው የሚድነው። ፒሬዳኒ ያሬድዬ፣ ሰው በእምነት ብቻ ነው የሚድነው። ኤፌሶን አንድ ላይ ላውጣው፣ ኤፌሶን አንድ ላውጣውና እሱን አንብቤ ሳቴ እንትን ካለኝ ኤፌሶን 1:13 በጣም ግልጽ የሚያደርግና በጣም የወደድኩት ነው። አንድ ወቅት አንድ ጊዜ ላይ ሳጠና ያገኘሁት እንደዚህ ይላል። ኤፌሶን 1:13 ላይ ኤፌሶን 1 and you also were included in Christ when you heard the message of truth. included አንተ 3:27 ነው ያመጣው ገላትያ you also were included in Christ when you heard the message of the truth. ስትሰሙ ነው ወደ ክርስቶስ የተጠቃለላችሁት፣ የለበሳችሁት፣ የገባችሁት። the gospel of your salvation when you believed you were marked in him with a seal ብሎ ይናገራል። በመንፈስ ቅዱስ ነው በኋላ ላይ promise on the seal ካለ በኋላ the promised holy spirit እሱን ሳልጠቅሰው እንዳላልፍ ነው ማለት ነው። አንደኛ ቆሮንቶስ 12:13 ላይ ገላትያ ላይ የጠቀስከው 3:26 ላይ አይሁድ አሕዛብ ብንሆን እንደዚህ የሚለው ኤግዛክት እነሱንም ይጠቅስና አንደኛ ቆሮንቶስ 12:13 ላይ አይሁድ ብንሆን፣ ባሪያ ብንሆን፣ ጨዋ ብንሆን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል ይላል። በአንድ መንፈስ አንዱን መንፈስ ጠጥተናል ይላል። ወገኖቼ፣ የተወደዳቸው የምወዳቸው የኦርቶዶክስ ቤተሰቦቼ፣ ሳልቬሽንን ለቁስ አልሰጠውም። ለቁስ አልሰጠው፣ መንፈስ ቅዱስ ነው። ይኸውላችሁ በትሪኒቲ በሪዴምሽን ውስጥ አብ ወልድ መንፈስ ቅዱስ ይሳተፋሉ፣ ተሳትፈዋል የምንለው አብ ወልድ መንፈስ ቅዱስን በአዲስ ኪዳን አወቅናቸው የምንለው ለዚህ ነው። በትሪኒቲ ውስጥ አብ ወልድ መንፈስ ቅዱስ ነው። መንፈስ ቅዱስ ነው የዳኑትን ሰዎች ወደ አካሉ የሚያጠምቀው እንጂ በውሃ ተጠብቆ ውሃ ውስጥ አይደለም። ቁሳዊ ነገር ምንም ኢንቮልቭ አያደርግም። ቃሉ ይሰበክልሃል። ቃሉ በአፍም በልብም ቀርቧል እንደሚለው ሮሜ 17 ላይ ትሰማለህ፣ ታምናለህ፣ መንፈስ ቅዱስ ዋዳ አካል ውስጥ ይጨምርሃል። ኢንስተንትሊ ትድናለህ። ፒሪድ። እሺ፣ በጣም እናመሰግናለን ጌሰምዬ። ታንክ ዩ። በጣም 7 ደቂቃዬን እሺ አስጀምሩልኝ። መልካም። ከመጀመሪያው ከጀመረው ልጀምር እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ላይ አንስቶ አንድ አካል ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ነው የሚለው። እሱን ትቶታል ባይዘወይ እና ተጠምቀናል ይላል። እንደምታዩት ለምን እንደዘለሉ አላውቅም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ጌርሳም እየመርጦ አንድ አካል ሆነናል አላችሁ፣ ግን የሚለው ምንድን ነው? አንድ አካል እንድንሆን ተጠምቀናል ይላል። ማስረጃውን ላሳይ። አንድ አካል እንድንሆን ምን ብላል? ተጠምቀናል። ስለዚህ አንድ አካል የምትሆነው ወደ ቤተክርስቲያን የምንጨመረው ወደ ክርስቶስ ህብረት የምንጨምረው እና አንድ አካል ምነው በምንድን ነው? በጥምቀት ነው። ስለዚህ ጌርሳምዬ ይችን ዘሏት አረስቶት ሊሆን ይችላል። ኢትስ ኦኬ። ግን ዲያቆን ደቂቃው ስለማይታይ ዝቅ ያርጉት። አንድ አካል የምንሆነው በምንድ ይላል? እዛው በጥምቀት ነው። ምክንያቱም ወደ አንዲቷ ቤተክርስቲያን የምንጨመረው ብዙዎች ስንሆን፣ ብዙዎች ብልቶች ስንሆን አንድ የምንሆነው ወደ አንዲቷ ቤተክርስቲያን ስንጨመር ነው። ወደ አንዲቷ ቤተክርስቲያን የክርስቶስ አካሎች ቤተክርስቲያን ላይ ስንጨመር አንድ እንሆናል። በምንድን ነው የምንጨምረው ይላል? በእምነት አይልም፣ በጥምቀት ይላል። እንድንሆን ነው የሚለው። አስተውሉ። አንድ አካል እንድንሆን ምን ብለናል? ተጠምቀናል። እንድንሆን የምንጠመቀው አንድ አካል እንድንሆን ነው። ሳትጠመቅ አንድ መሆን የለም። ሳትጠመቅ ወደ ቤተክርስቲያን መጨመር የለም። ሳትጠመቅ በሰማይም በምድርም ተጋጥሞ ያለችው ያቸው አንዲቷ ቤተክርስቲያን በክርስቶስ የተጋጠመችው
ወደ አንዲቷ ህብረት አትጨመርም ሳትጠመቅ። ስለዚህ ጥምቀት አስፈላጊ ነው። ሰው በማመን ብቻ የክርስቶስ አካል አይሆንም። ኦኬ፣ በማመን ብቻም አይደለም የክርስቶስን ክቡር ስጋ ክቡር ደም ሳይበላ አንድ አካል አይሆንም። ይኸው ምን ይላል እዛው ቆሮንቶስ ላይ፣ አንደኛ ቆሮንቶስ 10:16 ላይ የምንባረክ የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሶስ እንጂ ከክርስቶስ ስጋ ጋር ህብረት ያለው አይደለም ማለትና፣ አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ይኸው አንድ ስጋ ነን፣ አያችሁ፣ አንድ ስጋ ነን። ብዙዎች ስንሆን ምንድን ነን? አንድ ስጋ ነን። በማ በክርስቶስ ኢየሱስ ክርስቶስ ያንን ስጋ ስለምንበላ ማለት ነው። ቁርባን አይደለም ርዕሳችን በእርግጥ። ስለዚህ አንደኛ ቆሮንቶስ 12:13 ላይ የተነሳው አንድ የሚያደርገን ጥምቀት እንደሆነ ይናገራል። ኤፌሶን ተነስቷል። ኤፌሶን ላይ ኤፌሶን 2 ላይ የተነሳ ነገር አለ። ኤፌሶን 2 ላይ ከፍና ዝቅ እያሉ ማንበብ ነው ጥሩነቱ። መጽሐፍ ቅዱሳችን ከፍና ዝቅ እያልን ስናነበው ሙሉ መልስ ይሰጠናል። መዘን የሚመቸንን ብቻ ካላወጣን ኤፌሶን 2 ተጠቅሷል። ቅድም ጌርሳምዬ ወንድሜ ጠቅሶ ነበረ። ኤፌሶን 2 ጸጋው በእምነት አድኗችኋል። አስተውሉ፣ ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አዎ መዳናችን የእግዚአብሔር ስጦታ ነው። መዳናችን ከእርሱ የሆነ ነው፣ ከኛ የሆነ አንዳች ነገር የለም። ጸጋ ነው፣ ስጦታ ነው ብለናል። ያንን ጸጋ እውነት ነው። ሰው ሳያምን አይጠመቅም። ሰው ሳያምን ቅዱስ ቁርባንም አይወስድም። ሰው ሳያምን ወደ ቤተክርስቲያን ንብረትም አይጨምርም። ኦኬ፣ ከዛስ ምን አለ? ማንም እንዳይመካ ከስራ አይደለም። እውነት ነው፣ ከስራችን አይደለም። ማንም በስራው የሚመካ የለም። እኛ ፍጥረት ሆነንና ደሞ አለና መልሶ ምን አለ? እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በክርስቶስ ኢየሱስ ተፈጠርን ማለት አፈር ሆነን ፈርሰን ተፈጠርን ጭቃውን ማለት አይደለም። ምን ማለት ነው? ኢየሱስ ክርስቶስ በመስቀል ላይ ባደረገው ቤዛነት ያን የሰጠንን ጸጋ አሜን በጀ ብለን ጸጋውን በጥምቀት ስንቀበል በክርስቶስ ኢየሱስ አዲሱን ተፈጥሮ እንለብሳለን። ክርስቶስን እንለብሳለን። ክርስቶስን ስንለብስ ምንድን ነው የምናደርገው? መልካሙን ስራ የምንሰራበት መልካሙን ስራ የምናደርግበት ሰነፍ የምንሆንበት አይደለም። እምነትን ከምግባር እምነትን ከመልካም ስራ ጋር የምናስተባብርበት። ብዙዎች መልካም ስራ እኮ ይሰራሉ። በክርስቶስ ሆኖ አምነው ካልሰሩት ግን ዋጋ የለውም። በክርስቶስ ሆኖ በመልካም ስራ የሚሰራ መልካም ስራዎች ሁሉ ዋጋ ያሰጣሉ፣ በረከት ያሰጣሉ፣ ጽድቅን ያሰጣሉ። ስራ ላይ አንደራደርም። ክርስቲያን ሰነፍ አይደለም፣ ሩጫ ላይ ነው ያለው። መሮጥ አለበት በደንብ። ኦኬ፣ ስለዚህ ከታች መልካሙን ስራ ለማድረግ ተፈጠርን ይላል ማለት ነው። እሺ፣ ቲቶ ላይ ደግሞ የተነሳ ነገር ነበረ። በጣም ወደውን ክፍል ነው ጌርሳም እያነሳለን። አሁንም ከፍና ዝቅ ብሎ ማንበብ ነው። ጌርሳም እንዳለው ነው አይደለም። ቲቶ 2 ላይ ቲቶ 2:11 ላይ እንዲህ ይላል፣ ይሁት ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። እውነት ነው፣ ኢየሱስ ክርስቶስ መድኃኒታችን ነው፣ ስጦታችን ነው። ይህን ጸጋ አለ። ኦኬ፣ አሁን አስተውሉ። ይህን ጸጋ ገንዘብ እናደርገው እንዴት ነው? መዳን ተገልጧል፣ ጸጋው ተገልጧል፣ ጸጋው ተሰጥቷል። ኦኬ ኦራይት፣ ታዲያ ከኛ ምን ይጠበቃል? ይኸው ኃጢአተኝነትንና ዓለማዊነትን ምኞት ክደን መካድ አለብን ማለት ነው። ኃጢአተኝነትንና ዓለማዊ ምኞትን መካድ አለብን። አንድ ዝም ብሎ በቃ አመንኩ ሳይሆን ምን ያስፈልጋል? መካድ ያስፈልጋል። ንስሐ ትገባለህ ማለት ነው። መካድ ያስፈልጋል። ኃጢአተኝነትን ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱንም የታላቁን የአምላካችን መድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ደግሞ መጽናት። ፊልጵስዩስ 2 ላይ ምን እንደሚል መዳናችሁን በመንቀጥቀጥ ፈጽሙ ስለሚል። ኦኬ፣ ስለዚህ እየጠበቅን ቀጠልና ደግሞ ራሳችንን ደግሞ በመግዛት በጽድቅና እግዚአብሔርን በመምሰል በአሁኑ ዘመን እንድኖር ያስተምረናል። ስለዚህ እግዚአብሔርን ነፍስ በመምሰል በጽድቅ ሕይወት በመመላለስ ኦኬ፣ ኃጢአትን ምኞትን ክደን እነዚህን ሁሉ በማድረግ የዘላለም ሕይወትን ተወርሳለ። በአመን ቅስፈት እነዚህን ሁሉ አታስወግድም። አምነህ ከአንተ የሚጠበቁ ነገሮች ሁሉ ያስፈልጋሉ። ኦኬ፣ ምክንያቱም ነፃ ፍቃድ ፍሪ ዊሊንግ አለ። ይህን ሁሉ ይህን ከላይ የተገለጡን የእግዚአብሔርን ጸጋ ያንን ጸጋ ገንዘብ የምታደርገው በንስሐ ነው፣ በጥምቀት ነው፣ ክቡር ስጋውን ክቡር ደሙን በመብላት ነው። ያለበለዚያ ኢንስታንትሊ በቅስፈት ትድናል የሚል ትምህርት የለም። እሺ፣ ሌላ የተነሳ ክፍል ነበረ። ቲቶ 3:47 ላይም የተነሳ ነገር አለ። እዚሁ 3:47 ላይ ይቅርታ፣ 3:5 ላይ 3:5 ላይ ነገር ግን ይላል፣ አስተውሉ፣ ነገር ግን የመድኃኒታችን የእግዚአብሔርን ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና ይላል፣ አስተውሉ፣ ለአዲስ ልደት ዳግም መወለድ። አዎ እኛ ውሃው ከቃሉ የተለየ አይደለም። ውሃው ከመንፈሱ የተለየ አይደለም። ውሃው ከደሙ የተለየ አይደለም። ዝም ብሎ ውሃ ነው አላልንም እኛ። ውሃውማ ውሃ ነው፣ የውሃ ለውጥ የለውም። ግንስ ይህ ውሃ ከቃሉ ከመንፈሱ ጋር ስለሆነ
ምን ያደርጋል? ዳግም በሚሆነው ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ ይላል። እኛ ስላደረግነው በጽድቅ ስራ ስለነበረው ስራ አይደለም ይላል። ስለዚህ ይህን ሁሉ ጸጋ ሰጠን፣ ምን የምናደርግበት ዳግም የምንወለድበት ምን? ይኸው በሚሆነው መታጠብና በመንፈስ ቅዱስ ይላል። ቅድም ጌርሳምዬ የሐዋርያ ስራን 238ን ባፕቲዝም ማለት ጥምቀት እኮ ነው። ባፕቲዝም እኔ በእንግሊዝኛውም ብናደርገው አማርኛውም ጥምቀት ጥምቀት ነው። ይኸው ምን ይላል? ጴጥሮስም ንስሐ ግቡ፣ እነዚህ ሰዎች ልባቸው ተነካ፣ አመኑ አሉ። ከዛስ ምን እናደርግ ሲሏቸው ድናችኋል አልተባሉም። ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስን ተጠምቁ። ስለዚህ ለኃጢአት ስርየት ጥምቀትን ያጠምቁ ነበር ሐዋርያት። እግዚአብሔር ይስጥልኝ። የጥያቄና መልስ ሰዓት ነው። አሁን ደቂቃውን ስንት ይሁን ጌርሳም? የጥያቄና መልስ ሰዓቱ እንደወደድ ከአንተ ወስን። አስር ደቂቃ ብዙ እኔ ወሰን፣ ከአንተ መወስን። አሁን አስር ዲያቆን መኳንንት እንዳለው ይሁን። ጌርሳም የጠይቀኝ የአንተ ተራ ነው። ኦኬ፣ ማጠቃላይ የማደርገው እኔ ነኝ የመጨረሻው። ታውቃለህ አይደል? የጀመረ ይጨርሳል። አዎ፣ ችግር የለውም፣ ችግር የለው ጌርሳም። እሺ፣ ጌታ ይባርክህ ያሬዶ። በጣም ደስ ይላል ውይይታችን፣ ደስ የሚል ነው። ኦኬ፣ ጥያቄ ምንድን ነው? አንደኛ ቆሮንቶስ 12ን ጠቅሰ እኔ እንትን ያልኩትን ይጠመቃል የሚለውን አላየም ብለሃል። አንደኛ ቆሮንቶስ 12:13 ግን አንድ ያላየው እዛ ጋ ውሃ ኬታ መጣው በመንፈስ የሚለውን እንዴት ወደ ውሃ ልትለውጠው ቻልክ? በጣም ጥሩ። በመንፈስ የሚለው አልደወቅኩም። በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ነው የሚለው። እዚህ ጋር ጥምቀት የሚል አለ፣ እዚህ ጋር ደግሞ መንፈስ የሚል አለ። ስለዚህ እኛ ከውሃና ከመንፈስ እንወለዳለን። ይህ አንዱ መንፈስ የተባለው መንፈስ ቅዱስ ነው። መንፈስ ቅዱሱ ደግሞ ከውሃው ጋር ብረት ስላለው ይሄ ደግሞ ወደ አንድነት ወደ ክርስቶስ ህብረት ይጨምረናል። እንዴት ኬታ መጣው ውሃ? እዚህ ቦታ ላይ እኮ ይኸውልህ፣ እኛ ብዙዎች ሆነን ሳለ አንድ አካል እንሆን ዘንድ በመንፈስ ጠጥተናል ይላል። ውሃ ምንም ነገር ሳያመጣ አንዱን መንፈስ ጠጥተናል ይላል እና እንደምንጠመቅም እንደምንጠጣ ይናገራል። ይሄ ደግሞ ከኤፌሶን 1:13 ጋር ይሄዳል እና ከየት አመጣ ውሃ እኮ የለም ምንም ያሬዶ፣ በመንፈስ ጠምቀናል የሚል የለም እኮ ጌርሳም የሚለውም መሰለ በአንድ መንፈስ አንድ አካል እንድንሆን ተጠምቀናል ነው የሚለው እንጂ በመንፈስ ጠምቀናል አይልም እኮ። በአንድ መንፈስ እኮ የሚለው አሁን ስለ መንፈስ ቅዱስ እኮ አሁን እኮ የመንፈስን ስራ ታውቁ ዘንድ ብሎ አንደኛ ቆሮንቶስ 12 የሚዘረዘው ሲነሳ እኮ የመንፈስን አሰራር ነው የሚናገረው። ጊፍቱንም ድነቱንም ምን ውስጥ እንደሚሳተፍ እና ይሄው መንፈስ አንድ አካል እንድንሆን ተጠምቀናል ይላል። ይሄ መንፈስ ቅዱስ በክርስቶስ አካል ውስጥ አጥምቆናል ይላል። ውሃ የለም። አንተ እዚህ ጋር መጥተህ የኔን ሀሳብ ሳፈርስ ውሃን አመጣህና እዚህ ከተት ኬት አመጣ አይልም አይልም። ጌሰብ መንፈስ አጥምቆናል የሚል ነገር የለም የሚለው ምንድን ነው? ይኸው ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ነው የሚለው። በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። አዎ አንዱ መንፈስ ያው መንፈስ ቅዱስ በውሃ ከውሃው ጋር ህብረት ስላለው ስንጠመቅ መንፈስ ቅዱስ ነው የሚያጠምቀን። ያሬዶ ውሃ የሚባል ነገር የለም። ምክንያቱም እዛ ዮሐንስ አንተ ገላትያ 3:27 ላይ ብዙ ጊዜ የምጠቅሰውን አይሁድ ባሪያ ጨዋ ብንሆን የሚለው እዚህ ጋር ሴም ቲንግ ያመጣና ጥያቄ ጠይቀኝ እንጂ ጌርሳም፣ አንድ ጊዜ አንድ ጊዜ የኔ ተራ ነው እና እዛ ቦታ ላይ ጥያቄ ጠይቀኝ። ኦኬ እናልፋለን። ይሄ በአንድ መንፈስ አንድ አካል እንሆን ዘንድ እዛ ጋር ያለውን ነው አንድ ላይ። ኦኬ ወደ ሁለተኛ ጥያቄ ልለፍ። ይሄ የለም ውሃ ምንም ደሩም የለም፣ በመንፈስ ነው የተጠመቀ ነው፣ መንፈስ ነው የጠጣ ነው። ሰው በማመን ብቻ የክርስቶስ አካል አይሆንም ያልከው፣ ታዲያ ስናምን ምን እናገኛለን? መልካም ስናምን እናገኛለን። ሰው ሳይጠመቅ ከክርስቶስ ከሞቱና ከትንሳኤው ጋር ሳይተባበር ወደ ቤተክርስቲያን ንብረት አይጨመርም ብያለሁ። ስለዚህ ጥያቄ ስናምን ብቻ ንገረኛ ጥምቀቱ እኮ ልመልስልክ ነው። አይ አካል ያሆንበት ያልኩበት ምክንያት ነው። አካል የሚሆነው በጥምቀት ነው። ከክርስቶስ ጋር አንድ ሳይሆኑ አካል መሆን አይቻልም። ጥምቀት ማመሬዲ አሁን የምጠይቅ ሲያምን ምን ያገኛል ነው ምልቆ ነው። ስለዚህ ማመኑ ምን ያስገኘዋል መሰለ? ማመኑ አንደኛ ወደ ጽድቅ መንገድ እንዲሄድ፣ ወደ መዳን መንገድ እንዲሄድ ልቡን ይከፍትለታል፣ መንገዱን ያስጀምረዋል። ምክንያቱም ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው ተብሎ ሲሰበክለት ደቂቃ እየሄደ ነው። ፓትዌ ያረከው እንጂ እምነት ምንም ጥቅም እንዳለው አልገለጽክልኝም። ኦኬ ሌላ ሰው የሚድ ኦኬ፣ ከዚህ ተከታታይ ነው፣ ተመሳሳይ ጥያቄ ነው። ሰው የሚድነው በምንድና መቼ ነው? ምክንያቱም በእምነት እንደሚድን ትናገራላችሁ፣ በጥምቀት እንደሚድን፣ በቁርባን፣ በስራ እንደገና ደግሞ በሜሮን ትላላችሁ እና በየትኛው ነው
ሁሉም ይድናል ነው የምትሉት? በጥምቀትም አምኖ ምስጢራትን ሲፈጽም ቆይ አንድ ጊዜ በጥምቀትም ይድናል ነው የምትሉን? በእምነትም ይድናል በስራም ይድናል ስላላችሁ አምኖ ምስጢራትን ሲፈጽም በአጭሩ አምኖ ምስጢራትን ሲፈጽም ያመነ የተጠመቀ የሚድነውን ማቆም አለባቸው። አምኖ ምስጢራትን ሲፈጽም ጥምቀት ምስጢራት ከሚባሉት ውስጥ አንዱ እሱ ነው። ኦኬ፣ ያመነ የተጠመቀ ይድናል የሚለው ማርቆስ 16:16 መጠቀም የለባቸው። ያመነ የተጠመቀ ቁርባን የወሰደ ሜሮን የተቀባ ይድናል ብላችሁ በመደዛ ነው እንዲያሳብ ጥሩ ለመደስ ስ ለዛ ነው። ምክንያቱም ያመነ የተጠመቀ ይድናል ትላላችሁ፣ እንደገና ሚሆን ትላላችሁ፣ የጌታ እራትም ደግሞ ስታስረዱ የጌታ እራት ቁርባን ያድናል ትላላችሁ። እና መደዳ ላይ ማስቀመጥ አለባችሁ እኮ ልመልስልጅ ጌርሰው ኦኬ፣ እኛ አይደለም አሁን አንተ እኔን አለ የምትቃወመው። ኦርቶዶክስን ሲሆን ክርስቶስ ነው የተቃወምክ ያለው፣ የክርስቶስ ተቋሚ እየሆንክ ነው። ክርስቶስ ምን አለን? አንደኛ ያመነ የጠመቀ ይድናል አለን። ዮሐንስ ወንጌል ምዕራፍ 6 ላይ ደግሞ ስጋዬን የበላ ደሜን የበላ የጠጣ የዘላለም ሕይወት አለው እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ብሎ ያስተማረው ጌታ ነው። ስለዚህ እኔን ሲሆን አንተ የክርስቶስ ተቋሚ እየሆንክ ነው። ይሄ የክርስቶስ ትምህርት ነው፣ እኔ አሜን ብዬ እቀበላለሁ። ያመነ የጠመቀ ይድናል ብሎናል። ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ታገኛላችሁ ብሎናል። ስለዚህ አሜን ብለን የክርስቶስን ትምህርት እንቀበላለን። እሺ፣ ስለማከብርህ ጊዜን እየወሰድክብኝ ዝም እያልኩኝ ነው። ምክንያቱም እዛ ቦታ ላይ ነው ቅድም ምን ብያለሁኝ፣ አገባቡ ካልገባን እንዳለ ሊትራሊ ተፈታ ነው። ይሄ ነው ችግር ውስጥ ምንገባው። አንድ ጊዜ እና እያንዳንዱን ስታስረዱ እንደዚህ ካላችሁ ሰው ኮንፊዝ የነጠረ አንድ የሆነ የድነት ትምህርት የለም። እሱ ማጠቃለያ ትሰጣለህ ጌርሰሜ? እናንተ እሺ፣ ጥምቀት የሚለው ጥምቀት የሚል ነገር በመጽሐፍ ቅዱስ ውስጥ ካገኛችሁ የውሃ ጥምቀት ነው የሚመስላችሁ? እኛ ብቻ ሳንሆን የአንተም አዲሱ መደበኛ ትርጉምም ፕሮቴስታንትም መካነ ኢየሱስም ሁሎቹም እንደዛ ነው የሚስማሙት። ኤኒቲንግ ጥምቀት የሚል በመጽሐፍ ቅዱስ ውስጥ ካለ የውሃ ጥምቀት ብቻ ነው። ጥምቀት እንግዲህ ኤኒቲንግ አላልኩም እኔ፣ እንደ አውዱ ይፈታል። ኦኬ፣ ሌላ ጥምቀት የምታምኑት አለ? ጌታ ለምሳሌ እኔ የምጠመቀውን ጥምቀት ልጠመቁ አትችሉም ብሏል። ያን መከራውን ጥምቀት ብሎ ጠርቶታል። የመከራ ጥምቀት አለ። እሺ፣ የመንፈስ ቅዱስ ጥምቀት ታምናላችሁ? የመንፈስ ቅዱስ ጥምቀት ሲባል ምንድን ነው? ሐዋርያት በአብ በወልድ በመንፈስ ቅዱስም ሲያጠምቁ በውሃ ነው ያጠመቁት እንጂ በመንፈስ ቅዱስ አይደለም ያጠመቁት። እደግመዋለሁ፣ የመንፈስ ቅዱስ ጥምቀት እንዳለ ታምናላችሁ? ምን አይነት ነው የመንፈስ ቅዱስ ጥምቀት ካልገለጽክልኝ ማወቅ አልችልም። ምንም አይነት ሳይሆን የመንፈስ ቅዱስ ጥምቀት እንዳለ ታምናለች እኮ። ምን አይነት ላሳየን? ከመጽሐፍ ቅዱስ እንዴ? የመንፈስ ቅዱስ ጥምቀት አሁን የውሃ ጥምቀት አምናለሁ ብለኸኛል። መጽሐፍ ቅዱስ ጥቅስ ብለኸኛል። የመንፈስ ቅዱስ ጠቀስኩልህ። አንተ መንፈስ ቅዱስ ማስረጃ ለምን እሰጥሃለሁ? የመንፈስ በላይ አሳየኝ። ሳታሳየኝ አምናለሁ አላምንም አለም። ያሬድዬ፣ የመንፈስ ቅዱስ ጥምቀት እኔ ስምህ ማን ነው ካልኩ ያሬድ ነው ምትለኝ እንጂ መጽሐፍ እኔማ አለው። እኔ እታይሃለሁ። ስለዚህ ይኸው እኔ ያሬድ ብዬ አቤት እልሃለሁ። እንደገና ጠይቃለሁ። ከዚህ ጥያቄ ውጭ የመንፈስ ቅዱስ ጥምቀት የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳለ ታምናለች ወይ? እኮ አሳየኝ የተጠመቁትን። ጋይስ ይሄ ትክክል አይደለም። አሳየኝ አይባልም። እኔን ምትጠይቀኝ አሳየኝ አልልህም። እንደዚህ ታምናለህ ወይ ካልከኝ አምናለሁ አላምንም። እኔ ስለምጠይቅህ እንዲሁም ባይዘው ይህን እጠይቅሃለሁ። በመንፈስ የጠመቁት ማን ነው? ተዘጋጅ። እንዲሁም አሳየኝ ስለማለት አሁንም ምጠይቅህ ይሄ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የመንፈስ ቅዱስ ጥምቀት ታምናለች ወይ? ማስረጃ ስጠኝ። የመንፈስ ቅዱስ ጥምቀት አልከውን አሳየኝ። ከየት አመጣሁ ይህን ትምህርት? እዚህ ልትመልስ አልፈለክም ማለት ነው። እኔ አላልኩ ማስረጃ ውስጥ የናኩት ይህን ትምህርት ንገረኛል። ካልመለስክም እሺ፣ ማርቆስ 16:16 ጠምቅና ትጠቅሱና ያመነ የተጠመቀ ይድናል ያላመነ ተፈርዶበታል። እናንተ አምናችሁን የተጠመቃችሁ ምን ብለኸኛል? እዚህ ጋር ምን ብለኸኛል? ጽፌዋለሁ። ሰው ሲያምን ሳያምን አይጠመቅም ብለኸኛል። ሰው ሳያምን አይጠመቅም። አንተ ራስህ አሁን ስንወያይ እናንተ አምናችሁ ነው የተጠመቃችሁት? አዎ። መቼ መቼ? አዎ። ኦኬ ሶ ርዕሳችን አምነህ ነው አላመንክም አይደለም። ርዕሱ ግን ልመልስልህ፣ ርዕሳችን ግን ልመልስልህ። ይሄ ትምህርት ባይዘወይ በጣም ጥሩ ጥያቄ ነው። ምክንያቱም አንተ ከመካነ ኢየሱስ ወንድሞቿ ቁጭ ለልተወልልመልስልህ ጠይቃቸው አንድ። ምክንያቱም እኛንም ስጠይቀን አጠገብ ያለው ህብረት የምታደርገውን መካነ ኢየሱስ ለኃጢአት ስርየት ብለህ ጸለበት አይደለም? ጥያቄን እየመለስክ አይደለም። ልመልስልህ፣ መቼ ነው የተጠመቀ ያመንከውን መልስልኝ ፕሊዝ። ልመልስልህ እሱን አድሬስ ላድርግልህ ብዬ ነው። ኦኬ እኔ የክርስቲያን ልጅ ነኝ።
እኔ የክርስቲያን ልጅ ስለሆንኩኝ የእናትና አባት እኔና ቤት የኔ እናትና አባት እግዚአብሔር የሚያመልኩ እግዚአብሔርን የሚያውቁ ናቸው። እሺ በቃ ጥያቄ ልትመልስ አልፈለክም። ኦኬ አልፈለክም። ኦኬ ሌላ ጥያቄ የለማ ጊዜ ሌላ ጥያቄ ልጠይቅ። አንተ ድነሃል አሁን? እኔ በጣም አሁን ብትሞት ወደ መንግስተ ሰማይ ትገባለህ? እኔ አሁን እሞታለሁ የሚል እቅድ የለኝም። ጸሎት ሳረግ እግዚአብሔር አንተን ተወው። እሺ ሰው ያመነ ሰው ካመነ በኋላ እናንተ የምትሉትን ፕሮሰስ ሁሉ ጠቅላላ የፈጸመ ቢሞት ወደ መንግስተ ሰማያት ይገባል? ኢንስተንት ይገባል? የመጨረሻው እንግዲህ የመጨረሻው ወሳኝ የሁላችንም ወሳኝ እግዚአብሔር ነው። እኛ ግን እንደ ቃሉ እንደ ትምህርቱ ከኖርን እንድናድነናል እየዳንን ነው እንድናል ብለን እናምናለን። ኦኬ ሶ ቢሞት ወደ መንግስተ ሰማያት እንደሚገባ የምታውቁት ነገር የለም? ዲያቆን ሄኖክ እንዳለው ማለት ነው። አይ ጌርሳሚ አሁን እኮ አልሰማኸኝም። አየህ ችግሩ አንተ ሌላ ዓለም ውስጥ ነው ያለው። ለብቻ ያልኩ ምንድን ነው እንደ ቃሉ ኖረን እንደ ጌታ ትምህርት ተመላልሰን እንደ ህጉ ጌታን ደስ በሚያሰኘው ጌታ አድርጎ ያለንን ያመነ ይድናል፣ ያላመነ ተመርጎበታል ታምንም ማለት ነው። ልመልስልህ እኮ ነው እንደ ጌታን በጌታ ትምህርት የሚመላለስ ሰው የዘላለም ህይወት አለ። ጨርሰው ደቂቃ ይሄን ቀጥል። አይ ምን ጨርሳለሁ፣ ቀጥል እንጂ ምንም አልመለስክልኝም። ምንም ያሬዶ በቃ ጥሩ ችግር የለውም። እሱ ለሰው መተው ነው ችግር የለውም። ራ አይደለም ምክንያቱም እኔ ልጠቀም መካነ ኢየሱስ ምናምን እያልክ ልጠቀም ቦታዎች ነ ልጠቀም አንድ ጌርሳ ተጠቀምሽ። እሺ 10 ደቂቃ አለኝ። እሺ እሺ ጥሩ። መካነ ኢየሱስ ያልከኝን ስላስታወስከኝ ልጠይቅ ነው። መካነ ኢየሱስ አያገባኝም። መካነ ኢየሱስ የህፃናት ጥምቀት ስላለባቸው ለኃጢአት ያስረይ ብላ ተጠምቃለች። ስታፕ ዘ ታይም አትቀበለውም ወይ ካልክ እኔም እኮ አራቱን ሲስተር ቸርቾችን አመጣለሁ። ህፃናት የውርስ ኃጢአት ስላለባቸው ከውርስ ኃጢአት እንዲላቀቁ ጥምቀት ታጠምቃለች። ይህን ታምናለህ? ርዕሳችን አይደለም። በጣም ጥሩ በቃ ጥሩ። ይህን ማሳየት የፈለግኩት ችግር የለውም። እሺ በመጽሐፍ ቅዱስ ሐዋርያቱ በመንፈስ ቅዱስ ያጠመቁትን ማስረጃ ጥቅስ ስጠኝ። ማስረጃ ሐዋርያት በመንፈስ ቅዱስ ያጠመቁትን ጥቅስ ማስረጃ ስጠኝ። ብዙ ነው የምሰጥህ። እንትን ሐዋርያት ስራ አንድ ማለት ስለ መንፈስ ቅዱስ ጥምቀት ጠየቁት። ሐዋርያት በመንፈስ ቅዱስ አንድ አራት አንብበው። ሐዋርያት ስራ ስንት አንድ አራት እንሂድ። አንድ አራት እኔ ጥያቄን ሰምተኛል። ሐዋርያት በመንፈስ ቅዱስ ያጠመቁበትን ጥቅስ ስጠኝ። ያ ሐዋርያት ማለት ኦኬ። እሺ ልሰጥህ ነው እኮ ስጠኝ። ሐዋርያት በመንፈስ ቅዱስ ያጠመቁበትን ጥቅስ ሐዋርያ ጳውሎስ ሐዋርያት እንደሆነ ታውቃለህ። ማስረጃ ጥቅስ ስጠኝ ጌርሳምዬ። ሶሪ ሶሪ ጊዜ ስለወሰድኩ ድንገተኛ ጥያቄ ደቂቃ እንደ ብዙ ጥያቄ ስላለ ሐዋርያት ስራ 19 ጋር ትሄዳለህ። 19 ስንት ምዕራፍ አቁምልህ ሰዓቱ ፈለግ 19 6 ሐዋርያት በመንፈስ ቅዱስ ያጠመቁበትን። እሺ ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩት የሚተናገሩ ይሄ እጅ መጫን ስለ ጥምቀት የጠየቀው ነ ስለ ጥምቀት ነው። ኦኬ ደግሞ ጥምቀትን ሐዋርያት ስራ 1:4 አንብበው። ሐዋርያት ስራ 1:4 ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስም በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ትጠመቃላችሁ አላቸው። የጠየቁ ጥያቄ ሐዋርያት በመንፈስ ቅዱስ ያጠመቁበትን ቀን ስጠኝ። ይኸው ነገርኩ እኮ ሐዋርያት ስራ። መልስ የለህም፣ ችግር የለውም። በቃ ችግር የለውም። አንተ በጠይቀህ ሮሜ ስድስት ላይ እንዲህ ይላል፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የጠመቅን አታውቁም ይላል። እዚህ ጋር የተባለው ጥምቀት ምን አይነት ጥምቀት ነው? የመንፈስ ቅዱስ የውሃ ጥምቀት ነው። እዚህ ጋር የውሃ ጥምቀት ነው። የውሃ ጥምቀት ነው፣ ግን ለመተባበር ነው። እሺ በጣም ጥሩ። የውሃ ጥምቀት ብላ አመንክልኝ። በጣም ጥሩ። እሺ አንድ ስመኝ ጌርሳ፣ የውሃ ጥምቀት የምንጠመቀው ከክርስቶስ ጋር አንድ ለመሆን ይላል። ትቀበለዋለህ? ለመተባበር ነው ብራዘር። አንድ ለመሆን ይላል ይኸው ቃሉን። ትቀበለዋለህ? ለመተባበር ነው። እኔ ቃሉ ነው የማነበው። አንድ ለመሆን አልቀበልም ብለኝ ልለፈው። አንድ ለመሆን ይላል። ትቀበለዋለህ? ከሞቱ ጋር አንድ ለመሆን ነዋ። ከክርስቶስ ኢየሱስ ጋር አንድ ለመሆን ነው የሚለው። ትቀበለዋለህ?
አናንብበው እንዳለ አንብበው እኮ ጥያቄ ነው የሰዓት ነው ጌርሳ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ተጠመቀ ይላል። የምንጠመቀው የውሃ ጥምቀት ከክርስቶስ ኢየሱስ ጋር አንድ ለመሆን ትቀበለዋለህ? ከሞቱ ጋር አንድ ለመሆን ነው። ምክንያቱም ከኢየሱስ ጋር አንድ ለመሆን ነው ተቀበለዋለህ። እሺ ልመለስ። እሺ የእኔ ሰዓት ነው ጌርሳ ምዬ። እሺ ሞተ ሰው ነው እዚህ ጋር የሚቀበለው። አንድ ከክርስቶስ ኢየሱስ ጋራ ከሞቱ ጋር አንድ የምንሆነው ከትንሳኤው ጋር አንድ የምንሆነው የምንሞተው በጥምቀት ወይስ በእምነት? በእምነት ነው የምንሞተው። ማስረጃ ስጠኝ። በእምነት ከክርስቶስ ጋር ትሞታላችሁ፣ በእምነት ከክርስቶስ ጋር አንድ ትሆናላችሁ፣ በእምነት ከክርስቶስ ጋር ትነሳላችሁ የሚል ሳትጠመቁ የሚል ጥቅስ ማስረጃ ስጠኝ። ያ በእምነት በመስቀሉ ላይ ነው የምንሞተው። ገላትያን ማስረጃ ስጠኝ። ጥቅስ ገላትያን ሁለት አውጣ። ስንት? ገላትያን ሁለት። ገላትያ ሁለት። እሺ በእምነት ነው የምትሞተው ሳትጠመቁ ሊለን ነው ገላትያ ሁለት ላይ። ገላትያ ስንት አልከኝ? ገላትያ ሁለት አይደል? አንብብልህ። ገላን ያነብላል። ገላትያ ሁለት ሀያ። እሺ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ህያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደድ ምንድን ነው አልገባኝም። ያ ከክርስቶስ ጋር ተሰቅያለሁ ማለት ክርስቶስ እኮ የሞተው በመስቀል ላይ ነው፣ እኛም የሞትነው በመስቀሉ ላይ ነው። የጠየቁ ጥያቄ ከጥምቀቱ ጋር ነው። የጠየቁ ጥያቄ ሮሜ ስድስት ላይ ከክርስቶስ ከሞቱና ከትንሳኤው ጋር አንድ ሰው ሳይጠመቅ በእምነት ብቻ ይተባበራል ወይስ አይተባበርም ነው ጥያቄ። ኖ ኖ ኖ ኖ፣ በእምነት ይሞታል። በምንድን ነው የሚሞተው? እኔ ጠየቅኩ። በጥምቀት ሳይጠመቅ ይሞታሉ ወይ? ሳይጠመቅ ጥያቄ። በጥምቀት ተሰቅያለሁ ማለት ጌርሳም፣ አንድ ሰው ከክርስቶስ ከሞቱና ከትንሳኤው ጋር ሳይጠመቅ በእምነት ብቻ ይተባበራል? ከክርስቶስ ጋር ይኸውልህ፣ በመስቀሉ እንሞታለን። የጠየቅኩ ጥያቄ ምንጠመቅ የጠየቁ ጥያቄ እሱ ነው የጠየቁ። ሳይጠመቅ ብለንም አንድ ሰው ስማኝ፣ እኔ ጥያቄ እጠይቃለሁ። አንድ ሰው የውሃ ጥምቀትን ሳይጠመቅ በእምነት ብቻ ከክርስቶስ ከሞቱና ከትንሳኤው ጋር ስላመነ ብቻ ይተባበራል? አዎ። ማስረጃ ስጠኝ። ኤፌሶን 1:13 አንብበው። አሁን ኤፌሶን ደግሞ 1:13። እሺ አሜን። ብዙ ሰጣለሁ እንጂ በጣም ችግር የለውም። ኤፌሶን 1:13 አንዴ እናንተም ደግሞ የእውነት ቃል ይኸውም የመዳናችሁ ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችሁ። ምንድን ነው አልገባኝም። ሞቱና ትንሳኤው ጋር መታበር። ኦኬ፣ ወደ ጥያቄ ሌላ ጥያቄ ወደ ጥያቄ ልሄድ ነው ጌርሳ። እሺ የመለስክልኝ አይደለም። ጥያቄ እያለቀ በጣም ብዙ ጥያቄ ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 5 ከውሃና ከመንፈስ ይላል። ውሃ የተባለው ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው ውሃ። እሺ ማስረጃ ስጠኝ። ኤፌሶን ቅድም የጠቀስከው ሕዝቅኤል 30 ማስረጃ ስጠኝ። የቅድም የጠቀስከውን ቃል አንብበው። ሕዝቅኤልን የእግዚአብሔር ንጹህ አረጭባቸዋለሁ የሚለው የስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ታዲያ እግዚአብሔር ከሰማይ ዝናብ ነው እንደሚያ የእግዚአብሔር ቃል ነው። እሺ በጣም ጥሩ። ኤፌሶን 5 ላይ እንዲህ ይላል፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይላል። እዚህ ጋር ውሃ የተባለው ምንድን ነው? የእግዚአብሔር ቃል ነው። ቃሉ የተባለው ምንድን ነው? ቃሉ የተባለው ምንድን ነው ይባላል እንዴ? አዎ ይባላል። ቃሉ የተባለው ምንድን ነው? ቃሉማ የእግዚአብሔር ቃል ነው። ውሃ የተባለው ምንድን ነው? ይኸውልህ እንግሊዝኛውን ላንብቦ ክሊር ያደርጓል። ከኔ ጋር አሁን ውሃ የተባለው ምንድን ነው? ዊዝ ዋተር ስሩ ዘ ወርድ ነው የሚለው። ወተር የተባለው ምንድን ነው በእንግሊዝኛው? የእግዚአብሔር ቃል ነው። ወርድ የተባለው ምንድን ነው በእንግሊዝኛው? ወርድማ ወርድ ነው። ምንድን ነው ወርድ? ወርድማ ወርድ አይደለም። ወርድ ምንድን ነው? እግዚአብሔር ቃል ነው። ስለዚህ ውሃ የተባለው ቃል ነው። ቃሉ የተባለውን ቃል ነው። ያ ውሃ ኢንዲኬት የሚያደርገው ወደ ቃሉ ውሃ የተባለው ወተር የተባለው እና ወርድ የተባለው ውሃም ቃሉ ነው፣ ወርድም ወርድ ነው። እንደዛ ነው የምታምነው? አነበኩል እኮ ዊዝ ዋተር ስሩ ዘ ወርድ ይላል እኮ። ውሃ የተባለው ምንድን ነው? ውሃ የተባለው ምንድን ነው? ስሩ ዘ ባፕቲዝም አይደለም የሚለው። ውሃ ምንድን ነው? የእግዚአብሔርን ቃል ነው ውሃ ያለው እዚህ ጋር። እሺ ቃሉ የተባለውስ ምንድን ነው?
ቃሉ ነው። በቃሉ መታጠብና በቃሉ ነው ሲተረጎም የተባለው ማን ነው? እኔ ማን ነኝ? በቃሉ መታጠብ በቃ ሌላ ጥያቄ ነው። ያሬድ የተባለው ማን ነው? እኔ ማን ነኝ? እሺ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን አዲሱ መደበኛ የተባለው ቃሉ ነው። አንዴ ከኔ ጋር አሁን እሺ፣ ችግር የለውም ለሰሚው እንተዋለን። እሺ አዲሱ መደበኛ ትርጉም ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ጥምቀት ብሎ ውሃ ብሎ ነው የሚፈታው። ትቀበለዋለህ? እኔ ራሴ ውሃ አላልኩም እንዴ? አላልክም፣ ቃሉ ነው ያልከው። ውሃውን ውሃ ነው የሚለው የሚፈታው፣ ጥምቀት ነው የሚፈታው። አንተ ቃሉ ነው የውሃ ጥምቀት ነው። እንደዚህም ይሆናል እንደዚህም ይሆናል ነው የሚለው። ትቀበለዋለህ ወይ? አዲሱ መደበኛ ትርጉም ውሃ አይለውም እንደዚህ ውሃ ይላል። ትቀበለዋለህ ወይስ አትቀበለውም? እኔ ይኸውልህ ኮመንተሪን አልቀበልም። ጥሩ አትቀበልም። እሺ ስለዚህ ፈረሰ ማለት ውሃ ብቻ አይልማ። እንመለስ ገና ብዙ ጥያቄ አለኝ። ብዙ ጥያቄ አለኝ። ጌርሳም ጥያቄ አለኝ። ውሃ ብቻ አይልም እኮ አንዴ ጥያቄ አለኝ። የሐዋርያ ስራ ምዕራፍ 22 ላይ አሁኑን አንብቦ ሰዓቱን አቁም። አንዴ አልቀበልም ስላ ጊዜ ናል ጌርሳም ጌርሳም ፕሊዝ አትረብሽ። ሚስ ሪፕሬዘንት አድርገዋል። አትረብሽ። በማጠቃላይ ሐዋርያ ስራ ሐዋርያ ስራ ምዕራፍ 2 ቁጥር 38 ላይ ሮንግ ነገር አታምጣ ብራ። የሐዋርያ ስራ ምዕራፍ 2 ቁጥር 38 ላይ ልባቸው ተነካ ሲል አመኑ ማለት ነው። ልባቸው ተነካ ማለት አመኑ ማለት አይደለም። ምን ማለት ነው? ተነካ ነው። ማንም ሰው ኮንቪክትድ ይሆናል። ልባቸው ተነካ ማለት ምን ማለት ነው? ልባቸው ተነካ ማለት የተሰበከው ነገር ልባቸውን ነካ ማለት ነው። አላመኑም ማለት ነው? አላመኑም። ጥሩ። አዲሱ መደበኛ ትርጉም እንዲህ ይላል። ሐዋርያ ስራ ምዕራፍ 2 ቁጥር 38ን አዲሱ መደበኛ ትርጉም ምን ብሎ ይፈቱታል መሰለ? እንግዲህ ማትቀበል ከሆነ አልቀበልም ብለኝ ወደ እንትን ሄዳለሁ ማለት ነው። እሺ እንዲህ ይላል 238ን ሲፈቱት አዲሱ መደበኛ ትርጉምን። ኦኬ ያብራራ ነው እየጠየቀኝ ነው። ላሳይክ ነው ሲፈቱት ላሳይክ ነው። ላብራራ አይደለም በራስ ጊዜ ታስቀው እዚህ ጋር ጌርሳም ጥያቄ ጠይቅ መጽሐፍን ነው ማሳየ ይላል። አችንም ቅድማ ተከተልሳ አችንም በራስ ጊዜ በኋላ ማጠቃለያ ላይ ስጥ። ጥሩ መልካም። እሺ ተጠመቁ የተባሉ ኃጢአታቸው እንዲሰራኝ ነው አይደለም? እሺ ተጠመቁ ይላል። ምን አይነት ጥምቀት ነው? የውሃ ጥምቀት ነው ወይስ ምን አይነት ጥምቀት ነው? ሪፔንት ኤንድ ቢ ባፕታይዝድ። ምን አይነት ጥምቀት ነው ይሄ ጥያቄ? ምን አይነት ጥምቀት ነው? የውሃ ጥምቀት ነው። እሱማ የውሃ ጥምቀት ነው። ለምንድን ነው ውሃ ጥምቀት ተጠምቀው የተባለው? ለኃጢአት ስርየት አይደል? ሪፔንት ኤንድ ቢ ባፕታይዝ እኮ። ለምን አለ የኃጢአት ጥምቀቱ ከሪፔንት ጋር ነው የሚሄድ። ፊዚካል ከሆነው ከቁስ ከሆነው ከውሃ ጋር በቃ ችግር የለውም። ጌርሳምዬ ውሃ ያነጻል። ማጠቃለያ ያቆንድንም አረ ቆይ ጌርሳም ጌርሳም የደቂቃው አድርገዋል ዲያቆን አንዳንድ ጥያቄ ከውጭ ትቀበላላችሁ? እዛ አጠቃለን ስንጨርስ እንቀበላለን። አጠቃለን በኋላ ከየትኛው ቦታ እንቀበላለን፣ ችግር የለውም። እሺ እሺ፣ እኔ አንድ ጥያቄ ስላለኝ ነው። ቀጥሉ። ሻሬዲ እሺ፣ አምስት አምስት ደቂቃ ማጠቃለያ እያዝልን እና ዲያቆን መኳስ እኔን ጠይቀኝ እንጂ እኔ አልጠይቅህም። ነው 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 ጠይቀኛል። አዎ ጠይቀኛል። እሺ እኔ እኮ ጠይቁ መስ ኖ ኖ ኖ ኦኬ፣ አምስት አምስት ደቂቃ ቀጥል። አንተ ቀጥል። ኖ ኖ አንተ ኦኬ፣ ለካ እኔ ነኝ ማጠቃለያ። ሶሪ ሶሪ። እሺ እሺ እሺ፣ በጣም ጥሩ። እንግዲህ አምስት ደቂቃ። እሺ ክርስቲያኖች እዚህ ያላችሁ ዛሬ እንግዲህ ቁልጭ ብሎ ማነው የክርስቶስ ተቋሚ ትምህርት፣ ማነው የክርስቶስ ትክክለኛ ትምህርት የሚይዘው የሚለውን እንግዲህ ዛሬ ሁላችንም አይተናል ማለት ነው። ቅድም እንግዲህ ማጠቃለያ ሰዓት ላይ እሰጣለሁ ያልኩትን አንዳንድ ነገሮች ብዙ ጊዜ ፕሮቴስታንቶች እኛን ይቃወሙናል። ምን እያሉ እናንተ የህፃናት ጥምቀት የምትሉ አጋንንታዊ ትምህርት ነው፣ መጽሐፍ ቅዱስ አይደለም ይሉናል። ግን ቅድም ስለከለከለኝ አሁን ማሳየት ስላለብኝ ነው። የራሳቸው የመካነ ኢየሱስ መካነ ኢየሱስ ምን ብላ ታስተምራለች በህፃናት ጥምቀት ላይ መታወቅ ስላለበት ነው። አንዳንዴ ከራስን ቤት ይጀመራል ወቀሳ። ከራስን ቤት የራስን ቤት ሸውዶ የራስ ቤት ላይ ያለውን ነገር ትቶ ዝም ብሎ ኦርቶዶክስ መናገር ትክክልም ስለማይሆን ማለት ነው። ምን ይላል መሰላችሁ? በጥምቀት ጉዳይ ላይ ሲናገር የመጽሐፋቸው ይሄ እንግዲህ የምታዩት አልከፈትኩም እንደ ቪዲዮን። እሺ ገጽ ሰባ ላይ ገጽ ሰባ ይኸው ገጽ ሰባ ላይ እንዲህ ይላል። ይዩት ገጽ ሰባ። እሺ ምን ይላል ገጽ ሰባ ላይ የውርስ ኃጢአት ላል ይዩት
ከዚህ በተጨማሪ በመካከላችን ከአዳም ውድቀት ጀምሮ ሰዎች ሁሉ በተፈጥሯዊ መንገድ የተጸነሱትና የተወለዱት በኃጢአት እንደሆነ ትምህርት ይሰጣል። ይህም ማለት ከመውለዳቸው ጀምሮ በክፉ ምኞትና ዝንባሌ የተሞሉ እንዲሁም በተፈጥሮ እውነተኛ ፈሪሃ እግዚአብሔር በእግዚአብሔርም እውነተኛ እምነት ሊኖራቸው የማይችሉ ናቸው። ስለዚህ መካነ ኢየሱስ የውርስ ኃጢአት አለ ብላ ታምናለች። ሰዎች ሲወለዱ ወይም የመካነ ኢየሱስ ቤተሰብ እንግዲህ ልጆቻቸውን ሲወልዱ የውርስ ኃጢአት ሲሆን የሚወለዱት ማለት ነው። ስለዚህ ይላል በተጨማሪም ይህ ተመሳሳይ የተፈጥሮ በሽታና የውርስ ኃጢአት በእርግጥ ኃጢአት ሲሆን ይላል በጥምቀትና በመንፈስ ቅዱስም ዳግም ያልተወለዱትን ሁሉ በእግዚአብሔር ዘላለማዊ ቁጣ ይኮነ ይላል። ስለዚህ በምን በጥምቀትና በመንፈስ ቅዱስ ዳግም ያልተወለዱትን። ስለዚህ በጥምቀት ህፃናትን ከእንትን ከምንድን ነው ከውርስ ኃጢአት ታላቅቃለች። ማ መካነ ኢየሱስ ጥምቀት ህፃናትን አጥምቃ ከውርስ ኃጢአት ታላቅቃለች። መካነ ኢየሱስ ገጽ 70 ላይ እንዲላል ገጽ 72 ላይም ዝቅ ስትሉ ገጽ 72 ላይም ይኸው እዩት ይኸው ጥምቀት በተመለከተ ጸጋ በጥምቀት እኮ እንደሚሰጥና አንድ ሰው ህፃናትን ማጥመቅ እንዳለበት ይላል። አንድ ሰው ህፃናትን ማጥመቅ እንዳለበት እንደዚሁ ባለ ጥምቀት ለእግዚአብሔር አደራ እንደሚሰጡና እርሱ ማስረስ እንደሚችሉ አስፈላጊ የሆነ ትምህርት ይሰጣል። ስለዚህ ዳግም አጥማቂዎች ህፃናትን ማጥመቅ ልክ አይደለም ብሎ የሚያስተምሩትን ተቀባይነት የላቸውም ይላል። ህፃናትን ማጥመቅ አያስፈልግ የሚሉ ተቀባይነት የላቸውም ትላለች መካነ ኢየሱስ። ኦኬ፣ ወንድሞቻችን እኛን ይሰድቡናል፣ አጋንን ትምህርት ነው ይሉናል። እንግዲህ አጋንን ትምህርት ላይ የራሳችሁ መካነ ኢየሱስ ይህን ታስተምራለች። ብዙ ነገር አለው እዚህ ላይ መጽሐፉ ላይ ግን ወደ ትምህርቱ ልመለስ። እሺ፣ ጥምቀት የጌታ ትምህርት ነው ወይስ አይደለም? ነው። ጌታን ያስተማረን ባይዘወይ ጌታን የሰጠን ጌታን ያስተማረን ጌታ ጥምቀት ያድናል ብሎናል። አሜን ብዬ ይቀበላለሁ። የጌታን ትምህርት አልቃወምም፣ ምክንያቱም የሚድነው የጌታን ትምህርት የሚቀበል ነው። የጌታን ትምህርት የሚቃወም ደግሞ አይድንም። ጌታ ጌታ ሊል ይችላል፣ ግን በአፉ የካደ ነው። እንግዲህ ማቴዎስ 28 20 ላይ እንግዲህ ሂዱና አሕዛቡን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል ጌታ። ምን አድርጓቸው ይላል? ያዘዝኳችሁን ሙሉ እንዲጠብቁ እያደረጋችሁ ምን አድርጓቸው? ደቀ መዛሙር አድርጋቸው ይላል። ስለዚህ ጌታ በአብ በወልድ በመንፈስ ቅዱስ አጥምቆ ያለ ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይም ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ፈጽሞ ሊገባ አይችልም ይላል። ይሄም የጌታ ትምህርት ነው። አሜን ብዬ እቀበላለሁ፣ አልቃወምም። የማርቆስ 16:16 ላይም ሰው የሚጠመቀው ለመዳን ነው እንጂ አምኖ አይደለም የሚጠመቀው። ያመነ የተጠመቀም ይድናል ይላል። ምን ያለ? ያመነ የተጠመቀም ይድናል። ያመነ በቅጽበት ድኖ ይጠመቃል አይልም። ያመነ የተጠመቀም የሚድነው ለምንድን ነው? የሚጠመቀው ለምንድን ነው? ለመዳን። ያምናል ለምን? ለመዳን። ይጠመቃል ለምን? ለመዳን። ስለዚህ ያመነ የተጠመቀም ይድናል። እኔ ልፍት የምለው እንደዚህ ለመዳን ነው። የምንሮጠው ሩጫችን ለመዳን ነው። ለመዳን ደግሞ ጌታ ምን አለ? ያመነ የጠመቀ ይድናል። ስለዚህ ጥምቀትን የሚቃወም የጌታ ተቃዋሚ መንፈስ ነው ማለት ነው። ጥምቀት አያድንም የሚል ጥምቀት ለምንድን ነው የሚጠቅመን ሲባል እንግዲህ ሮሜ 6 ላይ ቅዱስ ጳውሎስ በግልጽ ነግሮናል። ምን ብሎ? አንደኛ ዲያቆን ይመለሱ፣ ከክርስቶስ ኢየሱስ ጋር አንድ የምንሆንበት ነው። አንድ ለመሆን ነው የምንጠመቅ። አንድ ለመሆን ከክርስቶስ ኢየሱስ ጋር አንድ ነው የጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠምቀናል። ከሞቱና ከትንሣኤው ጋር ህብረት የምናደርገው አንድ የምንሆነው ከጌታ ጋር የጌታ አካል የምንሆነው በምንድን ነው? በጥምቀት ነው። ሰው በእምነት ብቻ ከጌታ ጋር እንዳይሆንም፣ ሰው በእምነት ብቻ አሮጌው ማንነቱን አይገፍም። ለዚህ ነው በመጽሐፍ ቅዱሳችን ላይ በዚህ በገላትያ ላይ ደቂቃ ሄደ ቶሎ ቶሎ ልናገር፣ ገላትያ 3:27 ላይ እንዲህ ይላል። ገላትያ 3:27 ይሁት ምን ይላል? ገላትያ 3:27 ላይ ከክርስቶስ ጋር አንድ ተሆን የተጠመቃችሁላችሁ ክርስቶስን ለብሳችሁታል። አሮጌውን ማንነት የምንገፋው በክርስቶስ ኢየሱስ ነው። ክርስቶስን ስንለብስ አዲሱ ማንነት እንይዛለን፣ ከውሃና ከመንፈስ እንወለዳለን። ያመነ የተጠመቀም ይድናል። ጥምቀትን የሚቃወም የጌታ ተቃዋሚ መንፈስ ነው። ኑ በብርሃኑ ተመላለሱ። ስትልኝ የድሰማለህ ዲያቆኒ ጨርሷል። እሱ እኔ አንድ ጥያቄ አለ። ቆይ አልጨረሱም። መጀመሪያ አጠቃላይ እና እኛም እንጠይቃለን። እሺ ቀጥል ጌርስ። ኦኬ፣ በዛሬ እንግዲህ ውይይታችን የሚያስተምሩትን እንደማይተረጉሙ እንደማይኖሩበት አይተናል። እንደው ጥቂቶችን ለመግለጽ ያህል አንደኛ ማርቆስ 16:16 ይመጡና ያመነ የተጠመቀ ይድናል ይሉናል። እናንተ አምናችኋል? አዎ ይላሉ። ቅድም እንዳያችሁ ብጠይቀው ባወጣው ባወርደው ሊመልስልኝ አልቻለም። ስለዚህ ያመነ የተጠመቀ ይመጡና ያለፉናል እንጂ አያምኑበትም፣ አይኖሩበትም። ምክንያቱም የወንጌላውያን አማኞች አምነን እንጠመቃለን እና ኢናናዘር ወይ ያመነ የተጠመቀ ይድናል ሲሉ ስትገለብጡት እነሱ አልዳንም እያሉ እየመጡ የአናውንስ እያደረጉልን ነው። ዩ ኒድ ቱ ስታፕ ኢት
ያምነን ተጠምቀናል ይሄንን ነገር አቁሙ ፈለገ አትሳቅ እነ ከመሬ ነው ስለምታናድሩኝ ነው የፍቅር ንዴት ነው ሁለተኛ በግልጽ የሆነ የድነት ትምርት እንደሌላቸው አይተናል ግልጽ የሆነ ነገር የላቸው ምክንያቱም ጥምቀትም ጠይቀዋለሁ ሰምታቸዋል ጥምቀትም ያድናል ይላሉ እሺ እምነትም ያድናል ስራም ያድናል ቁርባንም ያድናል ስንት ነገር ነው የሚያድነው እና የላቸውም ግልጽ የሆነ to the point የሆነ የላቸውም እኛ ግን ጸጋው በእምነት አድኗቸዋል ይሄ ከናንተ አይደለም ከስራ አይደለም ሰው ባመነ ጊዜ ዮሐንስ 3:16 በልጁ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ የሚያምን ሁሉ የሚያምን ይድናል የማያምን ተፈርዶበታል ግልጽ የሆነ ክሊር የሆነ የምኮራበት ደስ የሚለኝ ትምህርት አለን ወንጌላውያን እንትኖች እናንተ ኮንፊዩዝ ሆናችኋል ሁሉም ነገር ሊትራሊ ስለምትተረጉሙት ሁሉም ያድናል ነው ሁለተኛ ግልጽ የሆነ የድነት ትምህርት የላቸውም ሶስተኛ መዳናቸውን አያውቁም ጠይቀዋለሁ ሰምታቸዋል በጸጋው ነው አሁን ተሜ የምወደው ወንድሜ ራሱ ሲል ሰምቻለሁ በምህረቱ ነው እኔ አላቅም ይላል ድኛለሁ ቢሉ እንኳን ዲያቆን ሄኖክ ይቆጣቸዋል መቶ እንዴ ገነት እስከምትገቡ ድረስ ድኛለሁ እንዳትሉ ብሏቸዋል የተከበሩት ዶክተር ዘቤ ኦርቶዶክስ ያልዳናሉና ኢየሱስን አልጠቀሱም ገብርኤል ሚካኤል እና ማርያም አሉ ምን አይነት ትምህርት ነው ይሄ ትክክለኛ ያልሆነ ትምህርት ነው ወንድሜ ዲያቆን ብዙ ጊዜ የሚጠቅሱት አክት ቱ ቱ ተሬት ነው እንግሊዘኛው ምንድን ነው የሚለው እዛ ጋር ከጥምቀት ጋር ሰብጀክቲቭ የሚሆን ነው የሚመስለው ጥምቀት ጋር ግን ማነው ፒተር ሪፕላይድ ሪፔንት ኤንድ ቢ ባፕታይዝድ ኮማ ኤቭሪ ዋን ኦፍ ዩ ኢን ዘ ኔም ኦፍ ጂሰስ ክራይስት ፎር ዘ ፎርጊቭነስ ኦፍ ዩር ሲንስ ኤንድ ዩ ዊል ሪሲቭ ዘ ጊፍት ኦፍ ሆሊ ስፒሪት አለ እንደገና ደግሞ ሌላው ደግሞ ችግራቸው ጥምቀት የሚለውን ለዚህ ነው ኦርቶዶክስ የመንፈስ ቅዱስ ጥምቀት ታምናለች ወይ ሊመልስልኝ አልቻለም ጥምቀት የሚል ነገር ካዩ የሕዝቅኤል 36 ነው ሄዶ ውሃ የሚል ነገር ካዩ የውሃ ባፕቲዝም ኦልድ ቴስታመንት ሕዝቅኤል ላይ ሄዶ የውሃ ጥምቀት ነው ይለኛል እንዴ የት የሚታወቀው ነው እና ውሃ ጥምቀትን እንደዛ አታድርጉ የመንፈስ ቅዱስ ጥምቀት አለ ገላትያን 3:27 ቀድም ጊዜ ስለሌላ አድሬስ አላደረኩትም ቀድሞ የዳናችሁ ነው የሚለው ድነት ነው እና እዛ ቦታ ላይ አይሁድ የለ ባሪያ የለ ጨዋ የለም የሚለውን አንደኛ ቆሮንቶስ 12:12-13 ላይ ዘ ሴም ወርድ ያመጣና በመንፈስ ቅዱስ አንድ አካልን ሆን ዘንድ ተጠምቀናል አንዱን መንፈስ ጠጥተናል ነው የሚለው ወገኖቼ ዲያቆን ፈለገ አትናቴዎስ አውደ ምሕረት ላይ ስሰብክ አያለሁ ብዙ ጊዜ ለቁስ አልሰጠውም እግዚአብሔር የድነት ስራ ኤሎሄ ኤሎሄ ላማ ሰበቅተኒ ያለውን ለቁስ አልሰጠውም የመንፈስ ቅዱስ ስራ ነው የደሙ ስራ ነው ቃሉን ስትቀበል ነው ይሄ ነው የሚናገረው ሮሜ 5:1 ጠቅሼዋለሁኝ እናንተም ደግሞ የእውነትን ቃል ይሄም የድነታችሁ ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል ኤፌሶን 1:13 መቼ እናንተን ደግሞ የእውነት ቃል ይሄም የድነታችሁ ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል you are included in Christ ነው የሚለው እንግሊዘኛው አምናችሁም በእርሱ በመሆን ተስፋ በሆነ በተሰጠው በመንፈስ ቅዱስ ማህተም ታትማችኋል you are sealed in holy spirit ይላል በመቼ የእውነት ቃል በሰማ ይሄን ደግሞ ፉል አፕሊኬሽኑ ዲቴሉ እንዴት እንደሚላኩ እንዴት እንደሚሰሙ ሮሜ 10:7-17 ዝርዝር አለ የተወደዳችሁ 2200 ሰዎች ታዳምጣላችሁ ዲቴሉን እንዴት ነው እንደገና ደግሞ የእስር ቤት አለቃ ጠየቀ to the point እድን ዘንድ ምን ላድርግ ተጠመቅ እዚህ ውጣ እዚህ ውረድ በጌታ በኢየሱስ ክርስቶስ ስም እመን አንተም ቤተሰቦችም ትድናላችሁ ነው ያለው የእስር ቤት አለቃውን ጳውሎስ እንደገና ደግሞ ኢትዮጵያዊ ጃንደረባ ሐዋርያት 18 ላይ ብዙ ወንጌል ከነገረው በኋላ እዛ ላይ ባናውቅም ስለ ጥምቀት ነግሮታል መሰለኝ እንዳልጠመቅ የሚከለክለኝ ነገር አለ ምን አለ ተጠመቅ አላለውም እናንተ ህፃን እንደምታጠምቁ ወስዶ አልነከረውም በፍጹም ልብ ብታምን ተፈቅረን ክርስቶስ የእግዚአብሔር ልጅ እንደሆነ አዳኝ እንደሆነ ከድንግል ማርያም የተወለደው እሱ እንደሆነ የነገርከኝ ነገር ገብቶኛል ሲል ወዶ አጠመቀው ደስ እያለው ወደ ሀገሩ ተመለሰ ይላል የድነት ደስታ ወዲያው ኢንስተንትሊ ሮሜ 8 ላይ አባባ ብለን የምንጮበት የልጅነት መንፈስ ተሰጠን ይላል ብራዘር እግዚአብሔር ልጅ እሺ እናመሰግናለን ጌርሳምን ፈለግዬ አንዳንድ ጥያቄ ተፈቅዶልናል እና እኔ ጌርሳምን መጠየቅ ፈልጋለሁ አንዳንድ ብቻ ሳይሆን ተሙ እኛም አንድ ጥያቄ ብቻ ፍቀዱልኝና ከዛ በኋላ እናንተ ደግሞ ትጠይቁታላችሁ
ብዙ ጥያቄ አንፎ ሙሌ አለ የተወደደ ወንድማችን፣ እሱም ደግሞ ያሬዶን ይጠይቀዋል። በጠየቃችሁ መጠን ቆጥቡዋል። የዛኑ ያህል ያሬዶን ይጠይቀዋል። ቁጥር አንድ ሁለት እያልክ ሙሌ፣ ችግር የለም ጀርሳም። እንደዚህ ብናደርግስ ደቂቃ ተይዞ ለምሳሌ አምስት ደቂቃ አንዴ፣ አምስት ደቂቃ ከሆነ አምስት ደቂቃ፣ ሰባት ደቂቃ ከሆነ ሰባት ደቂቃ ልንጠይቃቸውስ እንደወደዳችሁ፣ ወይ በቁጥር ይሁን ወይም ደግሞ በደቂቃ ይሁን እንደወደዳችሁ። ገብቶኛል። በደቂቃ አድርገ ነው፣ በደቂቃ አድርገ ነው። ከዛ መከፋፈል እንችላለን፣ ችግር የለም። እንደወደዳችሁ፣ የተወደዳችሁ ወንድሞች እንደወደዳችሁ፣ እናንተ እንደወሰናችሁ። ዲያቆን ፈለገ ደቂቃው አያስፈልግም። እንትን ወንድሞች ያው ካለው ቁጥር አንጻር ለሁሉም እንዲደርስ እናንተ ራሳችሁ ታይሙን መጠን አድርጋችሁ ጥያቄውን አቅርቡለት። ተሙ ቀጥል። እሺ፣ ያው የምንስማማው በጠየቃችሁኝ ቁጥር የጠየቃችሁ የእኛ ማስአለይ ጋራ ስባክ። አሁን ደግሞ እንደው ትንሽ ነፃነቱን ስጠን። እኔ ያለው ችግር የለው። እኔ በጣም ደስ ያለኝ ነገር ግን እኔ አውደ መት ላይ የምሰብከው ትምህርት ከቤተ ክርስቲያን ቅጥር አልፎ እናንተ ቸርች ድረስ መሰማቱ ነው። እኔ በጣም ደስ ብሎኛል። በዚህ በጣም ለካ ቅጥር ተሻጋሪ ስብከት ነው የምንሰብከው። እሺ ተሙ ቀጥል ጥያቄው። መልካም መልካም። ማብራሪያ ላይም ባደግመው ኖሮ ይህን ጥያቄ መልሼ አልደግምም ነበር እና መጨረሻ ላይ ማብራሪያ ላይም ቁስ የሚል ነገር አንስተሃል። ጳውሎስ ስሙን እየጠራህ ታጠብ ከኃጢአትህም ንጻህ ብሎታል ለአናንያ። ከኃጢአትህም ንጻ ያለበትና ስሙን እየጠራህም ታጠብ ያለበትን ቁስ የሆነው በምንድን ነው? ቁስስ ምንድን ነው? ስሙን እየጠራህ ታጠብ ስለሚለው እና ይህንን ብታብራራልኝ። ወይስ ጳውሎስ ከኃጢአቱ የነጻው በቁስ ነው ወይ? መጨረሻ ላይ ማብራሪያ ላይም እኛ በቁስ ብቻ በቁስ አይደለም የምንድነው የምንድነው በእምነት ነው ብለሃል። ስሙን እየጠራህ ተጠመቅ ከኃጢአትህ ንጻ ይለዋልና ጳውሎስ ከኃጢአቱ ሊነጻ የቻለውና ስሙን እየጠራ የታጠበው በቁስ ነው ወይ? እሱን ፍታልኝ እስኪ ጌርሳሜ። ኦኬ፣ ምንድነው ሐዋርያት ስራ 22:16 ነው። አሁንምስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ ከኃጢአትህን ታጠባለው ይላል። ይሄ እንግዲህ ያለፈውን ኤቨንት ነው ሐዋርያ ጳውሎስ በዛ ስፍራ ላይ በገዢዎች ፊት የዘረዘረው ነገር ነው እና ያለፈው የተከናወነ ምናልባት ከሰላሳ ዓመት በፊት የሆነ ኢቨንት ነው የሚናገረው ያለው እና ምንድን ነው የሚለው ስሙን እየጠራ ነው። ይሄ ስሙን እየጠራ የሚለው የሰላሳ ዓመቱን ታሪክ አልገባኝም። እሺ፣ እንደዚህ ከሆነ አልመልስልም ብራዘር። ጥያቄ ጠይቀሃል፣ አዳም ጥሚት አድርግና ውሃ እየጠጣ እንደዚህ ፌር አይደለም። ይርሳም እንደዛ ማለት አትችልም። ጥያቄው ሲጠየቅ መሀል ላይ ገብቶ ከጥያቄው ከወጣህበት አንተ ማስቆም ይችላል። ጥያቄው ላይ ነው ያለው። አዳምጠኝ ነው ፐርሰናል ታደርገዋለህ አንተ ጥያቄው ስለሆነ ነው። ፕሊስ አዳምጠኝ። የተጠየቀውን ጥያቄ ነገር ፈልጋችሁ መጣላት ከፈለጋችሁ አቁሙ። ጥያቄ ልመልስ። ሆን ብለህ አሁን ልክ በቃ አሁን ልክ የሆነ ነገር ሳይኖር ነገር አትገብቼ እጠይቃለሁ። ኢስ ኦኬ፣ ችግር የለውም ተጠየቅ። አዎ ጥያቄ እንደዛ አይደለም። ሁለታ እየመለስኩ ያለ ዋይ ኢንተርፌሪንግ ዶን ኢንተርፌር ጌርሳም ስለማከብርህ ኢንተርፌር አታደርግ። እሺ ስማኝ፣ ስለማከብርህ ከይቅርታ ጋር ጌርሳም የኔን አዳምጠኝ። ጣልቃ ስገባ አንተን እንትን በማለት ወይም ነጥብ ለማስጣል አይደለም፣ ኖርማል ለማወቅ ለመማር የገባንን እውነት ለማስረዳት ነው። እኔ እየጠየቅኩ ያለሁት የሰላሳ ዓመት ታሪክ አይደለም የጠየቅኩ። ሐናንያ ነው ጳውሎስን ያዘዘው፣ ሂድ ታጠብ ከኃጢአትህም ንጻ ብሎታል። እና ጳውሎስ የታጠበው በየትኛው ቁስ ነው? ከኃጢአት ውስጥ የነጻው በቁስ ነው ወይ? እኛ የምንድነው በእምነት ነው፣ በሌላ ቁሳቁስ አንድንም ብለሃል። እና ጳውሎስ ከኃጢአትህም ታጠብ ንጻ የተባለው በየትኛው ቁስ ነው? ጥምቀት ቁስ ሆኖ ነው ወይ ነው? እሱን እንድታብራራልኝ ፈልገው። የሰላሳ ዓመት ታሪክ የሀያ ዓመት ታሪክ የሚለውን ትተን ነው ጌርሳም፣ ይህ ሀሳቡ ላይ ብቻ ነገር እዛው ጥቅስ ላይ እሱም መልስን አይከን ክፈተው ጌርሳም። ጥያቄ ከጠየቅ እኔ ክፍሉን ኤክስፕሌን ማድረግ አለብኝ። ሎክ ይሄን የተናገረው ከሰላሳ ዓመት በፊት የተከናወነውን ነው። አሁንም እደግመዋለሁ። አንተ ደስ እንዴ እኔ አንተ አእምሮ ውስጥ ያለውን አይደለም የምመልስልህ።
am focusing to the point. እዛው ላይ ነው ያተኮርኩት። ይሄንን እንዳላተኮርክ አገብታውራ ምን አይደለም የሚከተሉትም ጥያቄዎች መመለስ አልችልም። ይሄንን የመለሰበት ጊዜ መቼ ነው? የተከራወነበት ኢቨንት ቀደም ብሎ ከ30 አመት አካባቢ በፊት ነው ማለቴ እንደ ስተት ነው ከወሰድከው ዘን ሌሎችንም ጥያቄ መመለስ አልችልም። እና ለሚ ኤክስፕሌን 30 አመት ኬታ መጣውስ ማስረጃውን ስጠኝሽ 30 አመት ኬታ መጣ። ከዛ በኋላ ወደ ጥምቀቱን መጣለን የተጠመቀበት በቁስ ነው ወይ በቁስ አይደለም የሚለው አንተ ስነ መለኮት ትምህርት ገብተ ተማር። እኔ አሁን ስነ መለኮት ላስተምረህ ነው እንዴ? ስነ መለኮት ትምህርት ግባና ተማር እንጂ ላንተ ምናልባት ሊከብድብህ ይችላል። እኔ ፈለከው መላክታክ እንዳይሆን ጌርሳ ማለት ስናፈታት ታውቃለህ? ስናፈታት እንጂ አላጎሪዝም አይደለም ያደረኩት። ስናፈታት ወይ አፈታት ነው ምን በነገራችን ከዚህ በላይ አንድ ጊዜ እኔ ነኝ ሚት ያረክ ጌርሳ። በመጀመሪያ ደረጃ በጣም በጣም እኔ ምን አለ መሰለህ በቃ በጣም ጨዋ ሆነን ፖለቲክ ሆነ መልኩ ነው እየሰማን ያለነውና አንተም አታብዘው ፐርሰናል የሆነ ነገር አትናገር። በቃ እንደዚህ አይነቱ ነገር ልክ አይደለም። እንደዚህ ተማር ምናምን ስለ ተሙ ባክግራውንድ ምን የምታውቀው ነገር አለ? ስለ አንተ የሆነ ባክግራውንድ ሰው እስካልተናገረ ድረስ አንተ በዚህ ልክ ሰው ምን ነገር አትችልም። ጌርሳ እግዚአብሔር በሚያውቀው አሁን አንተ አዋቂ ሆነ ነው ወይ እኛ ጋር የቀረብኩ አይደለም? ጌርሳ እኛ እኮ በክርስቶስ ቃል እየፈተሽን ነው። ፈትሸን ለእኛ ኦልሬዲ በዜሮ የተባዛ ነገር ነው እየነገርከን ያለው፣ ግን ሆኖም እየሰማን ነው። ሶ ስንሰማ እኛ ራሱ ተማር ብለን አላባርን። ስለዚህ ጥያቄውን በቃ በስነ ስርዓት አዳምጦ እና መልስለት። እና ደግሞ ጥያቄ ለምሳሌ አንተ እኔ ስትጠይቀኝ እኔ አንተ ስላልጠየቀኝ ነገር ማውራ ከሆነ የግድ ገብተህ ማስቆም አለብህ። አንተ አካሄድ ምናምን ፕሊስ ለመናገር አትሞክር። እና ተሙዬ እንትን ለሌሎች ወንድሞች እድል ምሰጥ ከሆነ እነሱ ይቀጥሩ። ከይቅርታ ጋር አልጨረሰልኝም። እኔ ኖርማል ጌርሳም በጣም አከብረው ትልቅ ሰው ስለሆነ እሱ እኔ እንደፈለገ ሲናገር እኔ ማልናገርበት ምክንያት ስላለ ለሚባል ከወረደ ጋር ወርጄ ስለማላወራ ስለማከብረው ብቻ እዛው መልስ ላይ ነው ፈልገው። ጌርሳምን ታላቄ ነው አባቴ ነው። እና ጌርሳም ወደ መልሱ ብቻ ግባልኝ ከይቅርታ ጋር ችግር የለውም። መልስ ወይስ ሌላ ፖለቲካ ነው የምታወሩት ያላችሁት? ጌርሳም እኔ እያወራውኝ ያለው መጽሐፍ ቅዱስ መልስ ለምን መሰለ ማብራሪያ ላይ ቆይሽ አንድ ጊዜ አዳምጠኝ። ማብራሪያ ላይም እኛ ምናምነውና ምንድነው የዳነውም በእምነት ነው፣ ሌላ ቁስ አያስፈልገንም፣ በቁስም አልዳንም ብለህ መጨረሻ ላይ ማብራሪያ ላይም ሰጥተሃል። ቅድም ላይ መጀመሪያ ላይም ያሬዶ ሲጠይቅህ እኛ በቁስ አልዳንም የዳነው በእምነት ነው ብላል። መልካም ጳውሎስ ስሙን እየጠራ ተጠመቅ፣ ስሙን እየተጠራ ታጠብ፣ ከኃጢአት ንጻ ያለበት ጳውሎስ ከኃጢአት ንጻ ያለው ሐናንያ በምንድን ነው? በቁስ ነው ወይ ከኃጢአት ንጻ ያለው ሐናንያ? ጳውሎስ በቁስ ነው ወይ የዳነው ነው የኔ ጥያቄ። እሱም መለሰልኝ። እሱ ሳይመለስልኝ እኔ ይቅርታ ዲያቆንዬ፣ ወደ ሌሎቹ መሄድ ስለሌለብን በትክክል መመለስ ስላለብን በቃ እሺ ልመለስ። ቅድም ለተናገርኳቸው ነገር ይገባ እንቀጥል። ሐዋርያ ሥራ 22:16 ነው ወንድሜ የጠየቀው። እሺ 30 ዓመት ምናምን ልትሆን። እሺ እዚህ ጋር ሜን ፖይንቱ ሊሰመርበት የሚገባው አንደን ላይ ልታደርገው የሚገባ ስሙን እየጠራህ የሚለው ስሙን እየጠራ ተጠመቅ አለኝ ነው የሚለው ሐናንያ። ሮሜ 10:13 ላይ የጌታን ስም የሚጠራ ሁሉ ይድናል ይላል ሮሜ 10:13። ሉቃስ 24:47 በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። ስሙን እየጠራህ የሚለው እዚህ ነው። ሐዋርያ ጳውሎስ ከኃጢአት የነጻው ስሙን ስለነጻ ስለጠራ ስሙን ስላመነ በስሙ የተደረገ ንስሐ እንጂ ውሃው አይደለም ያነጻው። እደግምልሃለሁ ሐዋርያ ሥራ 10:43 በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል በነቢያት ሁሉ ይመሰክራሉና። በምኑ? በስሙ። የኃጢአት ስርየት የሚገኘው በስሙ ነው እንጂ በውሃ አይደለም። መልሼ እላለሁ ተሜ፣ ሌላ ጥያቄ? እሺ መልካም። እንደዛ ከሆነ ሰው አምኖ በእምነት ቃል ሁሉ የወለደው ወይስ ንጹህ ሆኖ ነው ቃሉ የወለደው? አልገባኝም። ካልገባ ጳውሎስ አልገባ ሙሉዬ ግዴ ለሙሉ የጠበቅኩኝ ተሜ፣ ግልጽ አድርግልኝ ጥያቄ ልመልስልህ ፈቃደኛ ነው። መልካም ጳውሎስ
ንጹህ ሆኖ ነው ቃሉ የወለደው ወይስ ወደ ቃሉ የሄደው ወደ እምነቱ ነው የሄደው ወደ መዳኑ ነው የሄደው ወይስ ወደ ምኑ ነው የመጣው? ንጹህ ነበር ጳውሎስ መጀመሪያ ከኃጢአት ነጻ ሲለው በምንድን ነው የነጻው? ንጹህ ነበር ማለት ነው ጳውሎስ ቀጥታ ቃሉን የያዘው እምነቱን ብቻ ተቀብሎ ሄደው? ገባኝ ገባኝ፣ ጥያቄ ገባኝ። ይኸውልህ ምን ይሆናል መሰለህ፣ ስታምን ደሙም መንፈሱም አፕላይ ያደርጋል። ክርስቶስ ኢየሱስን ስትቀበል ደሙም መንፈሱም አፕላይ ያደርጋል። በደሙ ይነጻል፣ በመንፈስ ቅዱስ ይታተማል፣ ወደ አካሉ ይገባል። ይሄ ነው እንጂ ንጹህ ሆኖ አይደለም። ሲያምን ጊዜ ግን ደሙ ያነጻዋል። ስለዚህ የነጻው በምንድን ነው ማለት ነው? ንጹህ ካልሆነ የነጻው በምንድን ነው ማለት ነው? በደሙ ነው የሚነጻው። የኃጢአት መንጻት በደም ብቻ ነው፣ በሌላ ነገር የለም። ከኃጢአትህም ንጻ ብሎ ታጠብሎ የሰጠው ምኑን ነው? ሐናንያ የሰጠው ምኑን ነው? ስሙን እየጠራ ነው ያለው። ስሙ ነው ስሙን እየጠራ በስሙ ውስጥ ኃይል አለ። ስሙን እየጠራ ከኃጢአትህም ታጠብ ያለው የታጠበው በምንድን ነው? ጳውሎስ በደሙ ነው የታጠበው። ያ ደም በምን ተተካ? በምንም አልተተካም። ደሙ አፕላይ ያደርጋል። በስሙ ስታመን ደሙ ያነሳልያደርገው እንጂ ሌላ ነገር አይመጣም፣ ቁሳዊ ነገር አይመጣም። እሺ እሺ፣ ቀጥሉ። ደግሞ ሌላ ጥያቄ፣ ሁለት ጥያቄ አለች እና ጠይቃለሁ በመሀል ከዛ ሙለታ ፕሊስ እንድትናገር አለች ያስገባው። ለምንድን ነው ግን ልክ እኔ ቤት ሲሆን ስለሽት ፈለገ ምን እያልኩ ዲያቆን እኔ ያለው አንድ ጊዜ አንድ ነገር ልንገራችሁ። ጌርሳምም ሙለታም አካሄድ ለእኔ አትንገሩ። እኔ እድል እሰጣችኋለሁ። እኔ ቤት ገብታ አንተ አይደል ያካሄድ ብትነግረኝ እኔ አንተ አንተን አይደል እንዲፈለግ የምትመራው የምር በቃ እድል እሰጥሃለሁ። እንደፈለክ ነው የምትሆነው እኛ ጋር ገብተህ እኮ ዲያቆንዬ እንደፈለግ እሺ፣ አመሰግናለሁ። እሺ፣ በፍቅር እናደርገው፣ ችግር የለውም። የእኔ ጥያቄ አጭርና ግልጽ ጥያቄ፣ ሁለት ጥያቄ ነው የሚጠይቅ ግርሳ። የመጀመሪያው በዘመናት መካከል በጣም ብዙበት ነው። ኔትወርክ ይዞ ነበር፣ አልሰማው። ጊዜ ጠይቀናል፣ መልስ አጥተናል። የተጠየቀው ኔትወርክ ትንሽ እያስቸገረ ወይ ካሜራ ናት። ፖስቲ ልድገምልህ፣ ይሰማል አይደል? አዎ ትንሽ የተቆራረጠ እያየሁት ይሻላል። ቀጥል ዲያቆን መኳን ቀጥል። ጥሩ ነው። የሚሰማ ከሆነ ብዙ ጊዜ ጠይቀን ያጣነው መልስ ነው እና ይህ ጥያቄ ምንድን ነው? ልጆች ስለማይጠመቁ ክርስቲያኖች ይባላሉ ወይስ አይደሉም? አጭር መልስ። ልጆች ተጠመቁም አልተጠመቁም ክርስቲያኖች አይባሉም። አጭር መልስ። ኦኬ፣ ስለዚህ የፕሮቴስታንት ልጆች ክርስቲያን አይደሉም በሚለው ይዘናል። ቴንክ ዩ። ክርስቲያን አይደሉም። ሁለተኛ ጥያቄ፣ የኦርቶዶክስም ክርስቲያን አይደሉም። ተጠመቁም አልተጠመቁም እኮ ብያለሁ አለው። ዲያቆንዬ ትንሽ ኔትወርክ እያስቸገረህ ነው መሰለኝ። ዲያቆንዬ ለሌሎች ወንድሞች እድል እንስጠና ከዛ ኔትወርክ ሲስተካከል ዲያቆንዬ በትቀጥል ይሻላል። ወጥቶ ይግባ። ዲያቆን መኳንንት ቀይ ነው፣ ሙሉ ለሙሉ ቀይ ነው። ምኔቶር ቆይ ችግር እኔ ያለው አይደለ? ተውይ ሊሰምተው እባክህን፣ አትረብሽ። እሺ ክርስቶፎሮስ አድርቶበታል። ጌርሳም ወይ ይሰማላ? ማን ነው የሚያወራው? ሚት ነው ጠቅላላ። ክርስቶፎሮስ ነኝ። ሚት ነው እንዴ? የት ነው ያለው? ላይ ነው ከላይ። እዚህ ነግሼልሃለሁ። ድምፅ ከሰማህ እኮ በቂ ነው። ስምንት ገስ እየቆጠርክ ነበር። ዲያቆን ኔትወርክ እያስቸገረ ነው። ከክሪስቶፎርስ ጋር እንጆይ አደርጋለሁ። ከዚህ ፊት ተወያይተን ችግር የለም። እንጆይ ነው የምታደርገው። አሁን አንድ ሶስት ጥያቄዎች አመጣለሁ። ተሎ ተሎ፣ ባጭር ባጭር። ሰማይ እንዳትለውጥ። እሺ ይሰማል? እሺ እሺ እሺ። ማርቆስ 16 ላይ ልጠይቅህ። በማርቆስ 16 መሰረት ማመን መጠመቅ መዳን ነው ወይስ አምኖ ድኖ መጠመቅ ነው? ቅደም ተከተሉ። አይ እዛ ቦታ ማርቆስ 16:16 የተሰጠ ትእዛዝ ነው። ጌታ እምነትም ጥምቀትም የተሰጠ ስልጣን ስለሆነ በአንድ ትንፋሽ ያመነ የተጠመቀ ይድናል አለ እንጂ እዛ በዛ መሰረት ያመነ የተጠመቀ ነው የሚለው። ስለዚህ ቅደም ተከተሉ፣ አንድ ሰው ቃሉን ይሰማል፣ ያምናል፣ ይድናል፣ ይጠመቃል ወይስ ያምናል፣
ድኖ ይጠመቃል። የትኛው ነው የምትመርጠው? ኦኬ 100% ያሉት ሌሎችን ቃሎች ስናመጣ አምኖ የዳነ ነው የሚጠመቀው። ሌሎች ቃሎች ስለ ድነት የሚናገሩ አምኖ መጠመቅ ነው የሚለው ነው። እሱ እንዳለ የተሰጠ ትእዛዝ ነው። ግን ሌላው ስለ ድነት ትእዛዙ ላይ ጌርሳምዬ፣ ትእዛዙ ላይ ምንድን ነው የሚለው? አምኖ ተጠምቆ መዳን ነው የሚለው ወይስ አምኖ ድኖ መጠመቅ? ነገርኩ እኮ እዛ ቦታ ላይ የሰጠው ትእዛዝ ነው፣ ኦርደር ነው እንጂ ሰው ምን ይላል ያና ቀደም ተከተሉ። እሺ እዚህ ቦታ ላይ አምኖ ካልተጠመቀ አይድንም የሚል ታሳየኛ። ምክንያቱም እኮ ያላመነ እኮ ምን መሰለ ጌርሳ፣ ጥያቄ ግልጽ አልሆነልኝ ይመስለኛል። ትእዛዝ እየሰጠ ነው አይደል ጌታ? ትእዛዝ ሲሰጥ ወንጌል ሰምቶ ማመን ከዛ መዳን ከዛ መጠመቅ ነው ያለው ወይስ ማመን መጠመቅ መዳን ነው ያለው? ኦኬ ልመልስልህ። አዎ ምርጫ እኮ ነው የሰጠው፣ ሁለት ምርጫ እየተናገርኩ ነው። አፌ ላይ ቆንከው፣ አፌ ላይ ቆመሃል ሁለት ጊዜ ልመልስልህ። ኧረ ይኸው ዝም ብያለሁ። አጭር ነው እኮ ኦኬ፣ አጭርም ይሁን መመለስ አለብኝ ግልጽ እንዲሆን። ይኸውልህ ያመነ የተጠመቀ ይድናል ብለዋል፣ ትእዛዝ ነው የሰጠው እዛ ቦታ ላይ። ያላመነ ግን ተፈርዶበታል ይላል። አራት ነጥብ የሚያቆመው ያላመነ ይፈረድበታል የሚለው እስኪ ጥያቄ ና እንድትገምልኝ። አልተረዳኸኝም፣ ጥያቄ እንድገምልኝ። አንዴ ጥያቄ፣ በእምነትና በጥምቀት መካከል ድነት አለ ወይ ነው ጥያቄ በአጭር። አይ እንደሱ አይደለም የጠየቁ። የስ እንደዛ ነው የጠየቀው። ጌታ አምኖ ድኖ መጠመቅ ነው ያለው ወይስ አምኖ ተጠምቆ መዳን ነው ያለው? በዚህ መሰረት በማርቆስ እንደዛ አይደለ የጠየቀው? እንደዛ አይደለሁም የጠየቅኩት ካልክም እኮ ራሱ ሁለት ምርጫ እኮ ነው የሰጠው። ኖ ምኑ ነው? ኦኬ አንደኛው ጥያቄ መልሼ እልሃለሁ እንደዚህ ነው ብለሃል ብዬ እና እሱ መጀመሪያ እንሰማ። ሁለት ምርጫ ነው የሰጠው። ቅደም ተከተሉ ይኸውልህ፣ ቅደም ተከተሉ አልኩ። ቅደም ተከተሉ አምኖ ተጠምቆ መዳን ነው ወይስ አምኖ ድኖ መጠመቅ? ኦኬ ምንድነው የጠየከኝ ብለኸኝ፣ ሁለተኛውን ምናልባት እንትን አላልኩም ይሆናል። የጠየከኝን ጥያቄ ስመልስልህ እንደሱ አይደለም የጠየኩ ካልክ እየሰማኸኝ አይደለም ማለት ነው። ሁለት ምርጫ እኮ ነው የሰጠው አይደለ ጌርሳ? ኖ ኢን ቢትዊን በእምነትና በጥምቀት መካከል ድነት አለ ወይ ነው ጥያቄ። እኔ ሁለት ምርጫ ነው የሰጠው፣ ቅደም ተከተሉ አምኖ ተጠምቆ መዳን ነው ወይስ ደግሞ አምኖ ድኖ መጠመቅ። ከሁለቱ አንዱን ለምን አትመርጥልኝም? ጌርሳም ማምለጥ አይቻልም ፕሊዝ። አይ ማምለጥ አይደለም ጌርሳም ወንድሜ፣ ይሰማሃል? ኦኬ ነገርኩ ብራዘር። ሌላ ጥያቄ እየተሰማው አይደለም? አይ ተቋርጠ ነበር። እየተሰማው አይደለም? ተቋርጠ ነበር። አንዴ እንድርገመው። ይኸውልህ ድገም። አምኖ ድኖ መጠመቅ ነው ወይስ ደግሞ አምኖ ተጠምቆ መዳን ነው ያለው ጌታ? ሁለት ምርጫ እኮ ነው። እኔ እኮ ይሄን ስፍራ ቃሉን እንዳጣመም ነው የምትፈልገው? ይሄ የተሰጠው ትእዛዝ እንዴት ነው የምትለኝ? ያለው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ነው የተሰጠው። ስለዚህ ቅደም ተከተሉ አምኖ ተጠምቆ መዳን ነው ወይስ አምኖ ድኖ መጠመቅ? ለምን አትመልስም? ይሄ የተሰጠው ትእዛዝ ያመነ የተጠመቀ ይድናል፣ ያላመነ ግን ያላመነ ያልተጠመቀ ግን አይደለም። ስለዚህ አምኖ ተጠምቆ መዳን ነው አይደል የሚለው እና የተንጠለጠለው በእምነት ነው አይደል? አምኖ የዳነ ሰው ይጠመቃል። ምክንያቱም ነገርየው ያለው ከእምነት ጋር ነው። አምኖ ተጠምቆ መዳን ነው የሚለው፣ አንተ ግን አምኖ ድኖ መጠመቅ ነው ያልከው። እሺ እንቀጥል። ሌላው ያለው የመጽሐፍ ቅዱስ 100% ያለው ስለ ድነት የሚናገረው ነው ትተዋለ። እዚህ ባልገባ ነገር ጌርሳም እንቀጥል። እንዴት ታደርገዋለህ? ያለ ቆይ፣ ሌላ ጥያቄ እንቀጥልልህ እኮ ሌሎች ጥያቄዎች ደግሞ ቆይ ሁለተኛ ጥያቄ፣ ሌላው እኮ መጽሐፍ ቅዱስ ክፍልም ባያፈርስ ነው ወይስ ደግሞ ያመነ የተጠመቀ ነው የሚድነው? ሳያመነ ሳይጠመቅ ጨረስን እኮ እሱን። ጠቅላላ መጽሐፍ ቅዱስ ነው የሚያፈርስብህ። እሱን ጨረስን። ቆይ ጨረስን። እሱን ቀጥልሽ። የሚያድነው እምነት ነው ወይስ ደግሞ ሰው ሲያምን? ቅድም ተናግሬያለሁኝ፣ ኤፌሶን 1:13 ተናግሬያለሁ። ሲያምን ደሙም አፕላይ ያደርጋል፣ መንፈስ ቅዱስ ደግሞ ወደ አካሉ ይጨምራል፣ ደግሞ ያነጽሃል። ጥያቄው ሰው የሚድነው ወይም ሰው የሚያድነው እምነት ነው ወይስ ደግሞ የሚለው ጥያቄው። እንደዚህ የሚባል ጥያቄ የለም። ጥያቄው ራሱ ትክክል አይደለም። ስለዛ የሚያድነው ጥምቀት ነው ወይስ ደግሞ ብላችሁ አትጠይቁ። ያ እንቀጥል። ሰው ሲያምን ክርስቶስ ኢየሱስን ሲያምን ይድናል። የሚያድነው ደግሞ ነው ጌርሳ አይባልም። ጥያቄ አጭር። ሌላ ጥያቄ ጠይቀኝ። እሺ አንድ ሰው ቃሉን እንደሰማ ምን ይፈጠራል? ምን ያገኛል? ኮንቪክትድ ይሆናል ወይ? ኮንቪክትድ ይሆናል ወይ? ደንዳና ልብ ይሆናል ወይም ደግሞ ቃሉን እንደሰማ ምን ያገኛል? ቃሉን እንደሰማ አንድ ሰው እኮ ነው ያልከኝ። ምን እንደሚያገኝ ምን አውቃለሁ?
አንድ ሰው ነው ማለት አልገባኝም። በቃሉ ይወለዳል ስላልነበር እንዴ? አንድ ሰው ቃሉን እንደሰማ እኔ እኮ ወንጌላዊ ነኝ እንጂ ለብዙ ሰዎች አሰምቼ ምን እንደተሰማቸው ማለት ነው። እሺ እንደዚህ ልጠይቅህ፣ የእርሳም ቆይ እንደዚህ ላድርገው ጥያቄ። ለሺ ምን እንደሚሰማቸው አላውቅም። እንደዚህ ላድርገው ቆይ፣ ችግር የለውም። የምትወለዱት በቃሉ ነው ወይስ በእምነት? ያው ስናምን በቃሉ እንወለዳለን። በእውነት ቃል አስቦ ወለደን ስለሚል ያዕቆብ አንዳሳስ በእውነት ነገር ነው የምትወለዱ ማለት ነው፣ በቃሉና በእምነት እንዴ? ስናምን እምነት እኮ መቀበያህ ነው። በቃሉ ትወለዳለህ። ቃሉ ማለት ነው አምነን ስንጠመቅ ነው የምንወለደው የምንለው፣ ለዛ ነው። እሺ የለህማ አምነን ስትጠመቅ ነው ይባላል ነው የምንለው። ውሃ ቁስ አይወልድህም። ዳግም ልደት አንድ የመጨረሻ የመጨረሻ አጭር አጭር የመጨረሻ ዳግመኛ የተወለዳችሁት ከእግዚአብሔር ቃል ነው እያለ የእርሳምዬ የመጨረሻ የመጨረሻ ቆይ የመጨረሻ ቁጥር ሙሌ በህፃንነት አንዴ አንዴ በህፃንነት የተጠመቁ አልዳኑ። በህፃንነት የተጠመቁ ምንም አይጠቅማቸውም። ይድናሉ አይድኑም? በህፃንነት የተጠመቁ ምንም ነገር ይው ለቃንም ነክረ ውሃ ውስጥ ብታወጣ ህፃን የምታጠምቅ ምንም ጥቅም የለም። አይ በህፃንነት የተጠመቁ ቅድም አይድኑም አልዳኑም ብለህ ነበር። እኔ ስለ ድነት እኔ ይው ቅድም ምንድነው ያልኩት? የተጠመቁ የእናንተ ልጆች ክርስቲያን በውሃ ጥምቀት አይሆንም ሳምቲንግ ሲል የተጠመቀ ጥያቄን ፎርዋ ቀጥታ መልስልኝ። በህፃንነት የተጠመቁ አልዳኑም ጥምቀቱ ምንም አይጠቅም። ጥምቀቱ ምንም አይጠቅማቸውም ማለት ጥያቄ መመለስ ምንም አይፈጠርም። ምንም ነክረህ ታወጣቸዋለህ። ኃጢአት አይደለም ማለት ነው። የለማ ማስረጃ ብትጠይቅ እኮ በእግዚአብሔር ቃል አታሳየኝም። ቅድም ግን በህፃንነት ነው የተጠመቃችሁት አልዳችሁም ስትለን ነበር አይደለ? እግዚአብሔር ያልሰጠው ትእዛዝ እኮ እናንተ የሰራችሁት ዶክትሪን እኮ የኦርቶዶክስ ዶክትሪን ነው። ቆይ አንዴ ረጋ በልና ቆይ አንዴ። ቅድም በህፃንነት ስለተጠመቃችሁ አልዳናችሁም ስትል ነበር። እኛ እንደዛ አይደለም ያልኩት። ምንድን ነው ያልከው? እሺ እኔ ያልኩት ማርቆስ 16:16 ጠቅሳችሁ ትመጡና ያመነ የተጠመቀ ይድናል ትሉናላችሁ። ዜን እኛ አምነን ተጠምቀናል እና ያላመነ አምኖ ያልጻንነት ተጠምቀን ድነናል ማለት ነው። አምኖ ያልተጠመቀ ግን አልዳነም ስትሉ እንዳልዳናችሁ ራሳችሁ ናችሁ የምትመሰክሩት ነው ያልኩት። በራሳችሁ ላይ ትመሰክራላችሁ ነው ያልኩት። ማለት እንዴት በራሳችሁ ያልኩት መታችሁ እኛን ያመነ የተጠመቀ ይድናል። እናንተ ጴንጤዎች አምናችሁ አልተጠመቀ አምናችሁ አልተጠመቀ ማርቆስ 16 እኮ ያው ያወጡሽ ነው ያልሳ ያመነ የተጠመቀ ሆነ ሳታምኑ ስለተጠመቃችሁ አልዳናችሁም። ራሳችሁ በራሳችሁ ላይ ትመሰክራላችሁ። አይ አልዳናችሁም እኮ ነው አሁንም እያልክ ያለው። ስለዚህ አሁን ጥያቄ ነው ብለው እና የእናንተን ገልብጬ እናንተ አምናችሁ ስላልተጠመቀ አልዳናችሁም። ማርቆስ 16:16 ለጴንጤ አትጥቀሰው ያለ ጌርሳ አትል በህፃናት የተጠመቁ አልዳኑም፣ እንዲያውም የሲኦል እራት ናቸው እያለ ነበር ኤርሚያስም። ትቀበለዋለህ? እኔ ከኔ ጋር አውራ ብራዘር፣ እኔ ከኔ ጋር አውራ። ትቀበለዋለህ አትቀበለውም? ቅድም አንተ ያቆን ያረጋን ሌሎችን እየጠቀስክ ነበር። መልስ። ኤርሚን ስታገኘው ያቆን ያረጋን ሌሎች እየጠቀስክ ነበር። መልስ። ለምን አትመልስም አንተ? ስቶፎር ተለውጣ። እሺ፣ ስለዚህ በህፃን እሺ አንዴ አንዴ። ስለዚህ አሁን የመጨረሻ እንደዛ ከምት የመጨረሻ ስለ ህፃናት ምን ታስባለህ በለኝ እንጂ እንደዛ ከምትል እሺ፣ በህፃንነት የተጠመቁ ሰዎች ድነዋል አልዳኑም? የውሃ ጥምቀት ለህፃናት ምናምን ሳያምን የምታጠምቀው ድንጋይም ሰውም ሳያምን ከሆነ ጥቅም የለውም። ድነዋል አልዳኑ ነው ጥያቄው። ረጥቦ ነው የሚወጣው፣ ምንም ጥቅም የለውም አልኩ እኮ ብራዘር። ድነዋል አልዳኑም? ሳያምን ሰው ብታጠምቀው ምንም ጥቅም የለውም። በህፃንነት የተጠመቁ ሰዎች ድነዋል አልዳኑም? ቀላል ህፃናት ጠይቀኝ ብቻውን ኤክስክሉሲቭሊ ህፃናትን ጠይቀኝ። መመልስ አልፈለገም። ህፃናትን ጠይቀኝ። አሁን እኮ ህፃናት ይጠፋሉ ብለዋል ብለህ ልታስወራ ነው? ስለ ህፃናት ጠይቀኝ። ግን በህፃንነት አጠመቅ ድንጋይም ውሃ ውስጥ ነክረህ አወጣ ምንም ዘ ሴም ቲንግ ነው። ምንም ጥቅም የለውም። ሳያምን ከሆነ ምንም አይጠቅምም። መጽሐፍ ቅዱስ ነው። መመለስ አልፈለግም። እሺ ሰው ሳያምን አታጠምቀው። እሺ ቆይ እንዲህ ላድርገው። በቃ ጥያቄ ነው የመጨረሻው። አስገድዶ ማጥፋት ችግር የለም። ቆይ ጌርሳ ጌርሳ፣ የፕሮቴስታንት ልጆች በአማካኝ እስከ ስንት እድሜያቸው ነው የሚያምኑት? 14 12 እኔ እንትን የዛ እንትን አይደ ባለሙያ አይደለሁም። መች በአማካኝ 12 እንወሰደው መቼ ዴቨሎፕ እሱ ይኸውልህ፣ ሌላ ጊዜ አንተ ቤት ስለ ድነት ስለምታወያይ እንወሰደው፣ ግድ የለህም። 12 በሰባት ዓመት እንዲናርገው ጌርሳ፣ እንዲናርገው አእምሯቸው ዴቨሎፕ እንዳደረገው ነው። ይሄ አረ ጌርሳም ቆይ አንዴ አንዴ እባክህን ቆይ፣ ይችን ብቻ እሺ። እስኪያምኑ ለምሳሌ አሁን 12 የሚሆን 10
እስኪያምኑ የእግዚአብሔር ልጆች አይደሉም አይደለ? ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነሱ ላለች ናት ስለሚል ህፃናት የጌታ ናቸው። በአጠቃላይ የእስላም ሳያምኑ የጌታ መሆን ይቻላል? የእኔ እምነት ነው። የኦርቶዶክስ ቢሆን የፕሮቴስታንት ቢሆን የጌታ መሆን ይቻላል? የጌታ ናቸው ህፃናት፣ ወደ እኔ ይመጡ ዘንድ አትከልክሏቸው። እግዚአብሔር ጀ ይቻላል ወይ እግዚአብሔር? ኦኬ ልመልስልሽ። በእምነት ነው የጌታ መሆን ቃሉን ሰምቶ በእምነት ነው የጌታ መሆን የሚቻል ብላችሁ አለም ታስተምሩ። አጭር ልመልስልሽ ትፈቅድልኛለህ ወይስ ጠያቂ ታንምቶ ነው? ኦኬ ማን እየጠየኩ ያለሁት? ኦኬ ማን እንደሚፈረድበት ማን እንደማይፈረድበት ዮሐንስ 3:17 ተናግሯል። ያመነ ይድናል፣ ያላመነ ተፈርዶበታል ይላል። ህፃናት ማመንም ሪጀክትን ማድረግ አይችሉም። ጌታ የሚፈርደው በዛ ነው ብራዘር። እግዚአብሔር እኮ ጻድቅ አምላክ ነው። ስለዚህ አልገባኝም። ሳያምኑ የማታጠምቋቸው እኮ እኛንም እኮ ለምን ታጠምቋቸው አላቸው የምትሉን እኮ አያምኑም። ስለዛ እስከሚያምን መቆየት አለባቸው እያላችሁ አይደለም እንዴ? ስለዚህ ሳያምኑ ከ12 ዓመት በፊት ቢሞቱ እነዚህ ልጆች የእግዚአብሔር ልጅ አልሆኑም። ምክንያቱም በእምነት ነው ልጅነት የሚገኝ ብላችኋል፣ በቤተሰብ አይገኝም ብላችኋል። ስለዚህ በምን አግኝተው ነው ገነት የሚገቡት? ኦኬ ህፃንም በለው 3 ዓመትም በለው ታድለርም በለው መጽሐፍ ቅዱስ ማን እንደሚድን ማን እንደሚጠፋ ግልጽ አድርጎልናል። ያመን ህፃናት መጽሐፍ ቅዱስ ያመነ ነው ማለት ዴቨሎፕ አድርጎ ተነግሯቸው ሪጀክት ካደረጉ በየትኛውም ኤጅ ይፈረድባቸዋል። አእምሯቸው ዴቨሎፕ ሳያደርግ ሪጀክት ሳያደርጉ አይፈረድባቸውም። ፒሪድ። ይሄ ነው። ያመነ ይድናል፣ ያላመነ ይፈረድበታል። ይሄ የማይለወጥ የልዑል ትእዛዝ ነው እንጂ የሰው ትምህርት ይህንን አያውቀውም ወይ? በፕሊስ እባክህን ድምፅህን ቀዝቀዝ አድርገው ተወዳጅ ወንድማ። እኔ አንድ ጥያቄ ነው ያለኝ። ጌሳ በህይወት ደስተኛ እሱ ቅድም ልደትን ጠይቀዋል። አለም እግዚአብሔርና አለም ፕሊስ እንትን ብለህ እየጮክ ወንድሞችንም ትግስት እንትን አትበል እንጂ ጌርሳን ፕሊስ እባክህ። እሺ ዲያቆናቲ እና ለይዋድ ድል እንሰጣለን። ጌርሳሜ ፕሊስ እባክህ ቀዝቀዝ ብለህ እንደ ቅድሙ አውራ። ቅድም ስታራሙዴተራ ነው እናንተ ተጠየቁ። ውሃ ልጠጣናሁንሁንሙዴ ችግር መምህራን ዲያቆናት አላችሁ። በዘሴምቲንግ ነው ትሪት የምናደርጋችሁ ከእንግዲህ ወዲያ። ጌርሳ ሚስትሪት አታድርጉ። ሙዴ ይጠይቅ በቃ ችግር የለውም። አንተ ተጠየቅ፣ እኔ እወጣለሁ። ችግር የለውም። አንተ ተጠየቅ እና እንዲጠየቁ አልፈለጉም። ከዲያቆን ያሬድ ከወሰድከው እኔ አንድ ነገር ልንገር። ሁለታችሁ አንድ ጊዜ ሚዩት አድርጉት። አለ ሁለታችሁ አንድ ጊዜ ሚዩት አድርጉት። ጌርሳምም ሙለታም ሚዩት አድርጉት። እኔ ፕሊስ እባክህ ጌርሳም ፕሊስ እባክህ ማይክ ሚዩት አድርገው። እሺ እግዚአብሔር ያክብረልኝ። እባካችሁን እዚህ መታችሁ አትረብሹ። ሙሌ ያስገባን እግዚአብሔር በሚያውቀው እንድታወራ ነው እንድትወያይ ነው። ስለዚህ ፕሊስ አትረብሸን እና ኤኒዌይስ፣ ዲያቆን ናቲ የሚያነሱት ጥያቄ አለ? ዲያቆን አለ ይኖራል። ለዲያቆን ናቲ መጨረሻ ድል እንስጠና ሙለታዊ ጥያቄ ያነሳል። ከዛ ቀጥሎ ስንት ነው? ቆይ ሙለታ እየጻፍክ ይኸውልህ፣ በተጠየቀ ቁጥር ልክ ጠይቃለህ። አንተ እየጻፍክ አዘጋጅ። እሺ ችግር የለውም። እሺ ናትሻ ቀጥል። የኤርሳም ጥያቄ ነገር የኤርሳም ፕሊስ እንዳትወጣ። እኔ የማነሳልህ ሀሳብ አለ ተወዳጅ ወንድማችን። ሰላም ብያለሁ። ጌርሳም እንዴት ነህ? ይሰማላ ናቴ የምወድ ወንድሜ፣ ሰላም ላንተ ይሁን። ቀጥል። እሺ አለሁልህ። እግዚአብሔር ይመስገን። የተወሰነ አንድ ሁለት ጥያቄ ነው። ባይ ዘ ወይ አሬዶ ታንኪ ሶ ማች ጥሩ ሀሳብ ስላቀረበ። እሺ ቀጥል ናቴ። እሺ የተወሰነ ጥያቄ ነው የሚኖረኝ። የጌታ ደቀ መዝሙር ምን ማለት ነው? የጌታ መሆን ማለት ነው አይደል? የጌታ ደቀ መዝሙር ማለት ኤግዛክት ትርጉሙ የጌታ ተከታይ ተማሪ ማለት ነው። እኔ እናንተ ከዚህ በፊት ተጠያየቅንበታል አስታውሳለሁ። አለም ቤት አለም በክርስቶስ ቤት ይህን ነው ማቴዎስ 28:19 ስለዚህ ሰው የጌታ የሚሆነው የክርስቶስ የሚሆነው ወይ ደግሞ የጌታ ደቀ መዝሙር የሚሆነው በምንድን ነው? ክርስቶስ ኢየሱስን ሲያምን ነው። አይ ነው ወዴት እንደምትሄድ አውቃለሁ። ወዴት እንደምትሄድ ሳይሆን ሲያምን የጌታ ደቀ መዝሙር ይሆናል የሚለውን ጥቅስ ስጠኝ።
አላመጣለህም። ሲያምን ቃል በቃል አላመጣለህም። ግን የጌታ ደቀ መዝሙር ማለት ልክ ትፈቅድልኛለህ? አንድ ጊዜ ደቀ መዝሙር ትርጉምን መፍታት አለብን። አሁን ሲያምን ነው ደቀ መዝሙር የሚል ከየት አመጣልሃል? ሲያምን ነው አላመጣለህም። እንደዚህ አንተም መጠየቅ አልነበረም። የጌታ ደቀ መዝሙር ነበረ፣ የሙሴ ደቀ መዛሙርት የሚባሉ የፈሪሳውያን ነበሩ፣ የዮሐንስ ደቀ መዝሙር ነበሩ። ምን ማለት ነው? አብረው የሚሆኑ የሚከታተሉ የሚማሩ ፉትስቴፑን የሚከተሉ ማለት ነው። እና ይሄ ነው። ይሄን እንደ ጥያቄ ለምን እንዳቀረብከው አይገባኝም። ማቴዎስ የማቴዎስ ወንጌል ምዕራፍ 28 ላይ ደቀ መዝሙር ያድርጓቸው ያለው ምን አድርጓቸው ነው እያለ ያለው? ሂዱና የሚለው ከሮሜ 10 ከ7 17 ጋር አብረት አያይዘዋል እሱ። እንደገና ደግሞ ሉቃስ 8 10 ማቴዎስ 10 ማርቆስ 10 ላይ በህይወቱ በነበረ ጊዜ ኮሚሽን ያደረጋቸዋል። ሉክ የምታስታውሰው ያለማመዳቸው ወንጌል እንዴት እንደሚሰብኩ እንዴት መሄድ እንዳለባቸው ሄደው ምን ማድረግ እንዳለባቸው ሰላም ለዚህ ቤት ይሁን ብለው ወንጌል የሰላም ልጅ ካለ ሰላም ከተቀበላቸው ሰላማቸው ያርፍበታል ብሎ እና በዚህ ኮንቴክስት እዛ በአጭር የተቀመጠ ነው። ሂዱና ሲል በማርቆስ 10 በማቴዎስ 10 ያስተማራቸውን ይገባቸዋል። ሂዱና አሕዛብን ሁሉ ሲል ዝም ብላችሁ እንደዛ ማለት ነው። ወደ ቀጣይ ጥያቄ ሊሄድ ሮሜ መልእክት ምዕራፍ 6 ቁጥር 6 ላይ የሞተስ ከኃጢአቱ ጸድቋል አለ። ያ ልክ ነው። በምንድን ነው የምንሞተው? በመስቀል በገላትያ 2:20 ላይ ስለሌሊ ተቀምጧል። ከክርስቶስ ጋር ተሰቅያለሁ ስለሚል ተሰቅለህ ማትሞተው በቀራንዮ መስቀል ላይ ነው የምንሞተው። በመስቀል ላይ ነው አይደለም። የት ነው የምንሞተው ሳይሆን ያልኩ በምንድን ነው የምንሞተው? ስታምን ነው የምትሞተው። ጥቅስ ስታምን እንደምትሞት ምን ብዬ ነው የምፈልገው? ስታምን ነው የምትሞተው የሚል ላምጣልህ። ስናምን ሞተናል የሚለው ነው ወይ ደግሞ ስታምን ትድናለህ የሚለው ሞትን ነው። ትጸድቃለህ፣ ዳግም ትወለዳለህ፣ የዘላለም ህይወት ታገኛለህ። አንድ ተርም ነው። ስለዚህ ሞታለህ። ሮሜ 6 እዛው ላይ አለ። አንተ እንደዛ ስለሰራ አስቀድ ፕሪሰፖዚሽን የሆኑ ጥያቄዎችን መመለስ አይቻልም። አንተ ኦልሬዲ ራስህን ፖዚሽን አድርገሃል። በዛ ስታምን ነው ገላትያን 2:20 እኮ ገላትያን ይኸውልህ፣ ሐዋርያ ጳውሎስ እኔ ስለ ክርስቶስ ቆይ ገላትያን 2:20 አንብበው፣ ደግሞ ሌላ ቦታ ላይ አነብልሃለሁ። ቆሮንቶስ ላይ ክርስቶስ አሁን አንብበነዋል እኮ ከያሬዱ ጋር አሁን ስለመጣህ እንጂ እኔ በእምነት እንሞታለን ይላል። ኖ ያው ነው እኮ እንደዛ ማለት ክርስቶስ ጋር አንብብ አልከኝ፣ አንብብልሃ እንደዚህ ነው የሚለው። ከክርስቶስ ጋር ተሰቅያለሁ። ቆይ አንድ ጊዜ ናት አንብበዋል። ከክርስቶስ ጋር ተሰቅያለሁ። በመሰላል ወጥቶ አይደለም የተሰቀለው፣ ሲያምን ነው የሚሰቀለው እኮ። ጥቅስ ሳምን ከክርስቶስ ጋር ተሰቅያለሁ ያለበትን ጥቅስ ስጠኝ። እንግዲህ በእምነት ከጸደቃቸው 5:1 ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እና በጣም ብዙ ጥቅስ አለ። ስታምን አዲስ ፍጥረት ትሆናለህ፣ አሮጌው ነገር አልፏል የሚለው ይሄ ነው። ሰዓት እንዳይሄድ አሁን ዝም ብሎ ወሬ እያወራ ስለ ሰዓት አልተያዘለን። ሰዓት ለምን ትላለህ? ሰዓት አልተያዘም። ቶሎ ሮሜ 6 ላይ በጥምቀት ነው የሞት ነው ይላል። ትቀበለዋለህ? በጥምቀት ትቀበራለህ። በጥምቀት አንተ ጌታ ኢየሱስ ክርስቶስ አፈር ውስጥ ነው እንደ ተከቶ መቃብር ውስጥ ነው እንደ ሞተው መስቀል ላይ ነው የሞተው? አንተን ልጠይቅ ጌታ ኢየሱስ እኛ እኮ ከሞቱና ከትንሳኤው ጋር ነው የምንተባበረው። ጌታ ኢየሱስ ክርስቶስ መስቀል ላይ ነው የሞተው ወይስ ሳይሞተው አወስደው መቃብር ውስጥ ነው የሞተው? ዘሴም ተርም እኮ ዘሴም ተርም ነው። እናንተ ስላልገባችሁ እንጂ ዘሴም ተርም ነው የምንከተለው። የእሱ ፉት ስቴፕ ነው። እንዴት እንደሞተ እንዴት እንደተነሳ በጥምቀት ነው የምናሳየው አይደለም እንጂ። ይሄ በጣም አርቲኩሌት የሆነ ትምህርት ነው ይሄ። እሺ በቃ ሮሜ 6:3 ላይ በጥምቀት ከሞቱ ጋር አንድ ሆነናል ይላል። እንየው ሮሜን እንየው አንድ ላይ አንብብልኝ። 6:3 ቆይ እሺ፣ አንድ ጊዜ ጠብቀኝ። ሮሜ ሊሄድ 6:3 እሺ። ኦኬ ይላል። ቁጥር አራትን መጀመሪያ እናንብበው። አይ እንዴ አራት ነው ሶስት ነው የሚቀድመው? ሶስትን አንበው እንዲ ወንድሜ። ኦኬ ኦኬ። ኖ ሶስት ይኸውልህ ተብሏል። እንዳንተ እንደዚህ አይነት ነገር አሁን አዲስ እንክርዳድ ይዘራል ተብሎ ስላልታሰበ ስድስት ላይ ላንብብና አንተ አይ ሶስት ናምብብ። ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ
እንደተጠመቀን አታውቁምን? ከሞቱ ጋር አንድ እንሆን ዘንድ ከሞቱ ጋር አንድ መሆን ማለት ከሞቱ ጋር አንድ መሆን ማለት መሞት ነው ከክርስቶስ ጋር አይደለም። የዛን ጊዜ አትሞትም። አዎ በቀራንዮ መስቀል ላይ ስታመን ነው የምትሞተው። ግን ያንን ፕራክቲካሊ በጥምቀት ታሳያለህ። በጥምቀት እኮ እያለህ ነው መተባበርህን ታሳያለህ። እኔ ሞቶ ተነስቷል ብለህ ትመሰክራለህ። ምክንያቱም አልሞተም አልተነሳምም የሚሉ ስላሉ ሞቶ ተነስቷል ብለህ አክቹዋል የሆነውን ነገር በፊዚካሊ ትመሰክራለህ። ኢንዋርድ የሆነውን ነገር በውስጥ የተከናወነውን ነገር አውትዋርድሊ ታሳያለህ። አሁን እንደው ዝም ብዬ ልስማ ብዬ ነው ላለማቋረጥ እንጂ አልመለስከውም። ስለዚህ ቃሉን አትቀበለው ማለት ነው። በጣም ነው የመለሰው። አንተ ልትቀበለኝ አችልም። ቆይ እዚሁ አንውጣ። ሮሜን ቆይ ወደፊት እንትን እንዳትለው። ሮሜ ሶስትን አነበብን አይደል? ሌላ ሰው ሊጠይቅ ስለ ቆይ ልፍታ። እታች የተጻፈውን ላይ ብናደርገው አጠይቅም። ይህን ጥያቄ እታች የተጻፈውን ላይ እናደርገው። ቁጥር ስድስት እናንብበው መጀመሪያና ከዛ ሶስትን እናንብብ። ከስር ያሉት እንትን ይበሉ፣ ችግር የለውም። ከስር ያሉት እንትን ይበሉ፣ ችግር የለውም። ስድስትን ለምን አናነበውም? ስድስት እናንብበው። በጌታ ፍቅር እለምናለሁ፣ ስድስት እናንብበው። ከዛ ሶስት እናንብበው። ሶስትን አትጠይቅም ስድስትን ካነበብ። መልስ የለህም አይደል? ወደ ሶስተኛ ጥያቄ ልሂድ። መጨረሻ ሮሜ ስድስትን አንብበው። ሶስት መጀመሪያ ስለተጻፈ ነው። ስድስት አንዴ ለምን አትፈጥም? እግዚአብሔር ቃል እንዲነበብ ለምን አትፈልግም? አንዴ ጌርሳሚ፣ የት ነው የምንሞተው? አይደለም እንዴ? ለምን ሮሜ ስድስት አይደለም? ለምን አንብብ ስለለም? እኔ ቁርአን በቃ ሮሜ 6:3 ይገባል። እየሰማ እንጂ ጌርሳም ተመልሶልኛል አለ ብለህ ምን አታልፍም? በቃ ተመልሶ የት እንደምንሞት ሮሜ 6:6 ይናገራል። ከዛ ሶስትን ሁለተኛ ታደርገዋለህ፣ ከዛ ይገባል። የት ብሎ አልጠየቀም። ምንድን ነው ወደፊትም እንዳትጠይቁ ነው፣ ወንድሞቼን እንዳትጠይቁ። ወደፊት ይህን ጥያቄ እንድትጥሉት ነው፣ ከእጃችሁ ለማስጣል ነው። ለአንተ ጥያቄ ከፈጠረብህ አንተ ቤትን ትመልሰዋለህ። እሱ የት ብሎ አልጠየቀም። ኖ አይ ሁለተኛ እንዳጠይቁ ብዬ ነው። ይሄንን አንዴ ቤት ትመልሰዋለህ። በቃ ተመልሶልታል። እለፍ። እሺ ተመልካች። እሺ ሮሜ ብቻ ለአንተ ናትዬ፣ የምወደ ወንድሜ በጣም ወዳሃለሁ። በጣም ቢሰንትነ ሮሜ 6:6 እንታነብና ሶስት ቀጥሎ ነው የሚነበበው። እሺ እንግዲህ ይሆናል። እሺ ሌላ ጥያቄ ልጠይቅ። ሰው በጎ ህሊና ካላገኘ መዳን ይችላል? በአዲስ ኪዳን ማይክን ክፈቶ ጌርሳ ሶሪ ጌርሳም፣ እንትኑን ሚዩት አደረኩ መሰለኝ። ክፈተው። ሶሪ አያችሁ፣ ይቅርታ አለ ሳያቅ ነው። ፈለጋ ይችን ትዝ በላት። ሌሎቻችሁ እኛ ጋር ስትመጡ እንደዚህ ሳያቅ ነው። ይቅርታ አለ ዮሐን። ባለፈው ጥሩ ተወያይተን ተሳስቀን ነበር፣ የተለያየ ነው። ዛሬ ደግሞ ጌርሳም፣ ይኸውልህ ሳላቀው እንዲህ ስትነካው ከታች ያመጣ የለ የእኔ መስሎ ሚዩት አደረኩት። እሺ ጥያቄውን ልድገምልህ። ሰው በጎ ህሊና ካላገኘ መዳን ይችላል? በአዲስ ኪዳን ሰው ክርስቶስ ኢየሱስን ሲያምን ይድናል። አንደኛ ጴጥሮስ 1:21 የሚናገረው ሌላ ነው። የሚድነው ይድናል ሳይሆን የጠየቅኩ በጎ ህሊና፣ ለምሳሌ ዕብራውያን ላይ እንደሚናገረው እነዚያ የኮርማ መስዋዕቶች ህሊናን እንኳን ማንጻት አልቻሉም፣ በጎ ህሊና ሊሰጡ አልቻሉም ይላል። ስለዚህ የጠየቅኩ ጥያቄ ሰው በጎ ህሊና ካላገኘ መዳን ይችላል? በጎ ህሊና ይኸውልሽ፣ ልመልሰው ብላክ ኤንድ ዋይት፣ ይችላል አይችልም? ከዛ ጥያቄው ልጠይቅ ስለሆነ ነው። በጎ ህሊና በሂደትም ይገኛል፣ ትራንስፎርም እየሆን በሰንቲፊኬሽን ፕሮሰስ ህሊና እየነጻ ይሄዳል። ምክንያቱም ብልቶች ዳግም ስትወለድ ህሊና ምን ሁሉ ነገርህ አንድ ጊዜ ንጽጽት አይልም። ሰንቲፊኬሽን ፕሮሰስ የሚባል አለ። በዛ ህሊና እየነጻ ህይወትህ እየነጻ ካረገ ህይወት ይሄ ዳግም ልደትን ካመንክ እውነት ስትድን እንደምትድን ካመንክ የኮርማዎች መስዋዕት እነዚያ የኮርማዎች የፍየሎች መስዋዕት ህሊናን እንኳን ማጽዳት አልቻሉም፣ የክርስቶስ ግን እንዴት አያጸዳ ይላል። ስለዚህ የክርስቶስ ደም በጎ ህሊና ይሰጣል አይሰጥም? የክርስቶስ ደም ይሰጣል። ናትዬ አንደኛ ስትድን ብቻ ሳይሆን ኃጢአትን በሰራህ ጊዜ የነሱ ልመልስልህ፣ የነሱ ውጫዊ ነበረ። በስጋ የሰራው ኃጢአት የስጋ ፍየል ዋኖስ ምናምን አቅርበ የስጋ ኃጢአት ይከደንል ነበረ። ስለዚህ የክርስቶስ ደም ግን ውስጥህን ያነጻል ይላል። መቼ ስትድን፣ መቼ ኃጢአት ሰርተ ንስሐ ስትገባ፣ ሁልጊዜ አንድ ጊዜ ብቻ አይደለም። ለዚህ ነው ይሄ ሰንቲፊኬሽንም ውስጥ የሚመጣ ነው ብራዘር። ይሄ ነገር የሚመጣ ነው እንጂ አሁን ረጅሙን ሰዓት እንትን ወሰድክ አንተ። ልጠይቅህ እኮ ነው ገና። ስለዚህ ሰው ይህንን በጎ ህሊና ሰው ካላገኘ መዳን አይችልም። በጎ ህሊና ካልያዘን አይደል
ግልጽና ግልጽ ማለት ነው አይደል? አይ የዳነም ሰው በጎ ህሊና ላይኖረው ይችላል አንዳንድ ጊዜ ህሊናው ሊበላሽ። ስለዚህ ያለ በጎ ህሊና መዳን ይቻላል ማለት ነው? ነገርኩ እኮ ብራዘር፣ ህሊና በተለያየ መንገድ ህሊና ሐሳብ ሊበላሽ ይችላል። ሐሳብ ያወራው አይደለም በነሳ ከሳልቬሽን ጋር አያያዝም ከሳልቬሽን ጋር አያያዝም ከሳልቬሽን ጋር አያያዝም ማለት ከሳልቬሽን የግድ ህሊናው ተበላሸ ተብሎ ሰው ይጠፋል ብለ ማለታቸው ክብራውያን ላይ ንሳ ስትገባና ከሳልቬሽን ጋር ካልተገናኘ እነዚህ ኮርማዎች መስዋዕቶች ህሊናን ማንጻት እንኳን አልቻሉም የተባሉ ነው። ከኃጢአት ስርየት ጋር ይያያዛል። ኃጢአት ስትሰራ ኤኒ ታይም በነገርኩኮ በኢንስተንስ ሳልቬሽን ባገኘም ጊዜ በፕሮሰስም ከጌታ ጋር በመትኖርበት ጊዜ ህሊና ከተበላሸ ንሳ ስትገባ ደሙ አፕላይ ያደርጋል። የክርስቶስ ደም ያነጻሃል። ደሙ ኩል ጊዜ የሚሰራ ነው። አንድ ጊዜ ክርስቶስን ስትቀበል ብቻ ከዛ በኋላ ደሙ አይሰራም እኮ የሚል የለም። ስለዚህ አንያ ዮሐንስ አላነበኩ ልጆች ያጣታሰሩ ስለዚህ ይሰራል ይሰጣል። የክርስቶስ ደም በጎ ህሊናን ይሰጣል አይደለ? ይሰጣል። አዎ በእም በኩልም ይሰጣው ንሳ ስትገባ። እሺ አንደኛ ጴጥሮስ ምዕራፍ 3 21 ላይ በጥምቀት በጎ ህሊና ምናገኝበት ነው ይላል። ተቀበለዋል እንዴና እንደው ክፍሉ አንደኛ ጴጥሮስ ምዕራፍ 3 21 ያውጣልኝ አውጣው። ከዛ በኋላ እዛ ቦታ ላይ ተክላላ አንተም በለው ምን ሐሳብ እንዳለ ምን እንደፈለክ ንገረኝ። ምክንያቱም ቀድም ያሬዶ ነገረዋል ብዙ ማለት ሁሉንም ከመዳን ጋር ስታያይዙት ብዙ መዳኖች ይሆኑባቸዋል ብየዋለ ያሬዶ። መጽሐፍ ቅዱስ ይነበብ ስማሙ ለፈስ ቅዱስ አንዴ 21 አፎርሽም እንደዚህ ቁጥር 20 ነው 21 21 ነው 20 ብቻ 21 ላይ እሺ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት ድፍ ማስወገድ አይደለም ለእግዚአብሔር የበጎ ህሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሳኤ ነው ይላል። ያ እሺ ለእግዚአብሔር የበጎ ህሊና ልመና ነው ምን ማለት ነው? ቀደም ልቻለሁኝ ለተሜ ይህም በኢየሱስ ቆይ ለማለስል ይህም በኢየሱስ ክርስቶስ ትንሳኤ ነው ይላል። አዎ ያለ ትንሳኤ ኢየሱስ ክርስቶስ የለም። ሮሜ 4 24 25 አንብበው አንደኛ ጴጥሮስ ነው ሮሜ 4 24 25 ይመልስልሃል። አይ ለምንድን ነው ሁለት ቀጥሎ ጴጥሮስ ነው ጳውሎስ መልሶ ካሉን በቃል ነው ምን ፈታውኛ ኮ ሆርሜኒክስ ተንሰተው መጀመሪያ ይሄንን ክፍል ፍታልኝ። መጀመሪያ ለእግዚአብሔር የበጎ ህሊና ልመና ነው እንጂ አለ። ያ ምን ማለት ነው? ለእግዚአብሔር የበጎ ህሊና ልመና ነው ማለት ከዛ መደምደሚያ ምንድነው? ይሄም ብሎ ምንድነው? ይሄም እንዲህ ነው ካል ነው ትንሳኤ አስፈላጊ ነው ያለች ዲያቆን አድርገን ቆይ ዲያቆን አድርገን ክህነት የሰጠነው ሰው ካለ በኋላ እሱ ናትናኤል ነው ከተባለ ሰብጀክቲቭ ለማን ነው? ናትናኤል ነው አይደል? ይሄም በኢየሱስ ክርስቶስ ትንሳኤ ነው ብሏል። እኔ ሌላ ላይ እኮ አልወጣሁልህም። እዛ ቦታ ላይ ነው በኖህ እኮ የተፈጠረው ነገር። ውሃው ህዝቡን አጥፋል። በመርከቡ ነው ያዳኑት። ዲቴል ከሄድን እኮ መርከቡ ነው ያዳናቸው እንጂ ውሃ አይደለም ያዳናቸው ብራዘር። ውሃው ነው የሚያዳናቸው። እዚህ ክፍል ላይ ውሃው ነው የሚለው። እሺ በኢየሱስ ክርስቶስ ትንሳኤ ነው ይላል። ሮሜ 4 ይላል። እዚህ ጋር ተቀበለዋለህ? ቆይ ልመልስልህ። ውሃ ያላደናቸውም። ውሃ አያድንም። አቶ ላይ አያድንም። ከፍ አድርግልኝ። እንግዲህ ጳውሎስ ተሳስቷል፣ ማን ነው ጴጥሮስ ተሳስቷል ማለት ነው። እስቲ ከፍ አድርግልኝ። ይህም በኢየሱስ ክርስቶስ ትንሳኤ ነው ይላል እኮ መለስኩል። ኦኬ ተናገርና ነው ይሄንን ኤክስፕሌን አደርግልሃለሁ። ውሃው እንዳዳነ ላሳያቸዋል። ዘ ሞስት ሚስ ኢንተርፕሬት የምታደርጉት ያዕቆብ መልእክትና ይሄ ቦታ ነው። ጥሩ እሺ። ዮሐንስ 3:5ም ጭምሮ ቀጥል። ችግር የለውም። ፈለገይ ወደ እኔ እኮ መልሼ ብጠይቅ እኮ ስለ ጥምቀት እኮ አንተ አትመልስም እኮ። አንዴ ፈለገይ ሳምፕሊ ስባክን አንድ ጊዜ ላዳምጦ እስኪ ቀጥልሽ። የቱ ጋር ነው ያልከኝ? ያው ሀያ ላይ ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት አለ። በምን የዳኑበት አለ? ጌርሳ ብታስረዳ ነው የገባው። አስረዳ። ልጠይቅ ነው የገባሁት አንተን። በምን የዳኑበት አለ? ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት እድፍ ማስወገድ አይደለም። የትኛው ነው? ቁጥር ስንት ነው ያነበብ? በምንድን የዳኑበት አለ? ይህ ከሀያ ከወጣ ከላይ ጀምሮ ነው ማንበብ ያለብን። ከላይ ጀምሮ ታነባ። በምንድን የዳኑበት አለ? በቃ ይህችን ክፍል ብቻ ነው ከላይ ጀምሮ አያይዘህ አንብበው። አሰልቺ እንዳይሆን ይህችን ክፍል ብቻ ነገር አንድ ላይ አንብበው። አንድ ላይ አንብበው። ገንጥላ አታነብም። ጠቅላላ አውዱን አንብበው። አውዱ ይነበብ። ይህንን ስላመለስ
አውሪን ነባ ነጥለናው መጣውታው ጀነራል ጥያቄ ፕሮቴስታንቲዞች ፕሮቴስታንቲዝም ውስጥ ያላችሁ ሰዎች እንድትመልሱት ስለመፈልግ መጠየቅ እሺ ቁጥር 20 እሺ እሺ ቁጥር 20 እና እሺ አውዱን ካልፈለክ 20 ላይ እና እሺ እሺ አንዲ በቃ ቶ ጌርሳም ቶ እሺ አልኩ እሺ አልኩ አውዱን ካልፈለክ 20 ላይ እሺ ቀጥል ቀጥል 20 ላይ እሺ ልቀ ነው አንተ ኩቆይ ሌላ አልመለስልም 20 ተማ እሺ እሺ የአይምሮ ችግር ያለባቸው ወጣቶች ይድናሉ አይድኑም ነው ቁጥር 20 ነን እንትንን በል ብራዘር አይቶ በቃ ይሄንን ተው መልስክልኝ ቴንክ ዩ የአይምሮ ችግር ያለባቸው ወጣቶች እድሜያቸው ይሄ ደም ሊሆን ይችላል ይድናሉ ኖ ለምን አንደኛ ጴጥሮስ 20 ነን እንትን በቃ ተመልሰን ካልፈለክ እግዚአብሔር አክብር እሺ ያው የአይምሮ ችግር ያለባቸው ይድናሉ አይደል ማን ማለት ነው ተብሎ አልተጻፈማ የለማ የለም እግዚአብሔር ቃል የማይና የእግዚአብሔር ቃል የማይናገረውን አንናገር አንተስ ጠይቅ ቴስ ነው ማስረጃ መታበጣ አንዴ በፕሮቴስታንቲዝም ውስጥ የአይምሮ ህመም ችግር ያለባቸው ሰዎች ድነትን ያገኛሉ አያገኙ? የእግዚአብሔር ቃል ላይ የለም አኬታም ተጨ እኔኮ ወንጌል አማኝ ወንጌል ወንጌላዊ ነኝ እኔ ድነት ያገኙ አያገኙ አታውቅም ቃሉ ካልተናገረኝ አንናገርም እኮ እኛ ፈልስፈን አንሰራም እሺ ያምናሉ አያምኑ? የሚናገር ነገር የለም እግዚአብሔር ቃል አምሮ በሽተኛ ያልከኝ ያምናሉ ያምኑ ትላለህ ያምሮ በሽተኛ ያምሮ ችግር አለባቸው ያልከኝ አምሮአቸው እኮ ሎስት አርገዋል እና ያምናሉ ናቸው ይጠየቃል ፍርድ ውስጥ ናቸው በማርቆስ 16 መሰለኝ አላቅም አይናገርም እግዚአብሔር ቃል የሚናገረው ነገር የለም ስለዚህ ማርቆስ 16:16 ስፔሲፊክሊ የተጻፈው ለህፃናትና ለአምሮ ችግር ላለባቸው አይደለም ማለት ነው ማርቆስ 16:16 የተጻፈው ቆይ ልመልስልህ ያመነ የተጠመቀ ይድናል ብሏል እኛ ወንጌላውያን አመነን እንጠመቃለን ኦርቶዶክሶች ደግሞ አመናችሁ ስለማትጠመቁ በዚህ ቃል መሰረት ይፈረዳል ኦርቶዶክስንቶ ስለዚህ ያምሮ ችግር ያለባቸው ወይ ደግሞ ያምሮ ህሙማን ወጣቶችና ሽማግሌዎች ማመን ስለማይችሉ ፍርድ ውስጥ ናቸው ማለት ነው ይኸውልህ ጌታ ኢየሱስ ክርስቶስ ማርቆስ 16:16 ሲሰጥ ህፃናትን አምሮ እንትንን አልተናገረም ያመነ የተጠመቀ ይድናል ያላመነ ይፈረድበታል ይላል ቅድም ተናግር ያለው ለያሬዶ እኛ አመነን ተጠምቀናል እናንተ መታችሁ ያመነ የተጠመቀ ይድናልና ስለዚህ አትድኑም ስትላለ በግልባጩ እናንተ አትድኑ አማዚው ግን ላንተ ጥያቄ ይሄን ዲክሌር ሳደረግላችሁ ነው ያልኩት እሺልህ ይሄንኑ መልሼልህ ልውጣ ራሰ ማርቆስ 16 ላይ ለህፃናት እንዳልሆነ ክፍሉ እንዴት እንደሚናገር ልንገረ ማርቆስ ወንጌል ምዕራፍ 16:15 ላይ እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ አለ መሰበክ የሚችሉት ህፃናት ናቸው ወይስ መስማትና ማገናዘብ የሚችሉ ሰዎች ናቸው መስማትና ማገናዘብ የሚችሉ ናቸው ስለዚህ ለህፃናት አይደለም ማለት ነው ይሄ ክፍል ህፃናት እኮ ቀድም እኮ ጠይቀውኛል እናቴ አሁን ስለመጣህ እኮ ነው ህፃናት እኮ መልሰን እኮ ዲያቆን ፈለገ ተጠይቋል ብለ ለምን አታስቆመው ቴንክ ዩ ተጠይቄያለሁ ስለ ህፃናት ያለኝ ምልከታዬን ተናግሬያለሁ ሙሌ ይጠይቃው አይ አንድ እድል ያልሰጠን ወንድማችን አለ ተወዳጅ ወንድማችን ዩአድሻ ቤት ነው ከመይ አለን አለን ይገርማላችሁ በጣም ነው የነበረው በጣም ነው የምትገርመው ሰው ይገባል ድል ሰጣላችሁ ሌላ ሰው ደራደሩ በቃ እንውረዳ አይቶ እንግዲህ ጌርሳ 50 ጥያቄ ላይ ጠየቃችሁ መጠየቅ አልፈለጋችሁ ከዛ በኋላ ወይ አይ ከሙሌ በኋላ ጠይቀው ችግር የለው ያሬዱ ነው ከሙሌ በኋላ ጠይቃለሁ አዎ ከሙሌ በኋላ እንጠይቃለን አሁን እንደው ምንድን ይሁን ያሰኩላቸው ጋይስ ጌርሳም ጥያቄ ጠይቀ ምንድን ያሰኩለው ትላለህ ብቻ ከስከሰው ተበሽቶኛል አይ ጌርሳም በቃ ከዚህ በኋላ ማይክ ሚዩት አድርገው ሞዴሬተሮች የጌርሳምን ማይክ ሚዩት አድርገው ከዚህ በኋላ መክፈት አይችልም ጌርሳም ኦኬ አሁን ተራው የሙለታ ነው ጌርሳም ከዚህ በኋላ ማይክን እንዳትከፍተው እግዚአብሔር በሚያውቀው ዛሬ እግዚአብሔር ከኛ ጋር እንዳለ ያወቁት ነው ዛሬ ይሄ ሁሉ ጉድ እየተናገረ ጌርሳ ታገለ እንኳን ደህና መጣ ወንድማችን እንኳን ደህና ቆያችሁ እንዴት ናችሁ አለን ሙሌ ከየት ቤት እምነት የመጣ ነው ከኦርቶዶክስ አረቀል አይ ከየት ቤት እምነት ነው ግን የመጣው ሙሌ አይ በቁም ነገር እውነት አላውቅም ያንተን ቤት እምነት የት እንደሆነ ኑያላችሁን አይደል በቃ መጣሁ አትከበሩኝ አይ መምጣቱን ትመጣለህ በቁም ነገር ነው የጠየቅኩ ሙሌ ፕሊስ አትቀልም 2000 ምናምን ሰው ኖሮ አትቀልም ተጠያቂ ነኝ አሁን ወይስ ተጠያቂ አሁን ይጠይቃል ደቂቃ እንዳልክ አይ ተጠያቂ አይደለሁ እኔ
አው ጠያቂ ነው ቤተ እምነት ከየት ነው ያልኩ ወራዲ አቋመነ ኮንድነ እኮ ፈቃሌ የነገረ ድነት ትምህርት ስለሆነ በዚህ ዙሪያ ለምን እንደጠየቅኩት ገብቷል ዲያቆን ይሄ የነገረ ድነት ትምህርት ዙሪያ በነገረ ድነት ትምህርት ዙሪያ ስለሆነ የምናወራው በፕሮቴስታንቲዝም ደግሞ እንደምናውቀው የተለያየ አይነት አቋም ያላቸው ፕሮቴስታንቶች አሉና ቤተ እምነትህን ንገረን ሙለታዬ እንድናቀው አቋምህን እንድናቀው ቤተ እምነትህን ንገረን በቃሌ ወጥቶ ይያለው ከቃሌ ወጥቶ አይስል እግዚአብሔር ያክብርልን ተጨለመ ወደ ብርሃን እንድትመጣ እግዚአብሔር አምላክ ይርዳ ሙለታዬ ቀጥል ጥያቄ እሺ እሺ ሰላም ቢያለው ዲያቆን ያሬድ ሙሊዬ እንኳን በሰላም መጣው እንደማችን እንኳን በሰላም ቆያችሁ የቀድሙን እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ያለውን አይ ቲንክ እንግዲህ በአንድ መንፈስ የሚለው ጥምቀት ተጠምቀናል የሚለው የውሃ ጥምቀት አለ የሚል ነገር የተናገርክ መስሎኛል ካልተሳሳትኩ አዎ ሁላችንም በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ይላል ኦኬ ስለዚህ የውሃ ጥምቀት አለ እዚህስ አዎ የምንጠመቀው መቼም ከውሃና ከመንፈስ እንወለድ ነው ከጌታ ጋር አንድ የምንሆነው ስለዚህ አንድ እንድንሆን አይደለም የሚለው ሮሜ ጋር ካለው እኛ መጻፍም በምላት የምንረዳው አይደለ መቼም ቆሮንቶስን የጻፈ ጳውሎስ ከሮሜ ጋር ይጋጭም አይደል ሙሉ እሺ አንድምታው ጋር እንደዛ ነው በጥምቀት ነው አይደል ያለው እንደዛ እሺ አዎ አይጋጭም ግን አሁን ይሄንን የራስ ትርጉም ነው ወይስ ቤተክርስቲያን እንደዚህ ተረጉማለች ማለት አልገባኝም የራስ ትርጉም ነው ስትል ማለት ቤተክርስቲያኑ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ በአንድ መንፈስ አንድ አካል ሊሆን ተጠምቀናል የሚለው የውሃ ጥምቀት ነው የውሃ ጥምቀት አለ ብላ ትፈታለች ቤተክርስቲያኗ በአንድምታዋ ወይስ አትፈታም ነው ጥያቄው ጥሩ አንድምታው ላውጣለ እሺ አውጣለ እና ነው አንደኛ ቆሮንቶስ ስንት ላይ ነበር 12 ነበር ነው አንድ 12 አንድ 12 ነው አይደለም 12 13 12 13 ይቀርታ ኦኬ አንደኛ ቆሮንቶስ ላይ ያለውት እሺ ምዕራፍ 11 ምዕራፍ 12 ይሄው ምዕራፍ 12 እሺ ከቁጥር 13 ለኔ ግን አይታየኝም ነው ወይስ የኔ ችግር ኔትወርክ ይሆን አይደል ነው ሙሉ ለማ ነው እሺ ኦኬ በቃ ሌሎች የሚታይ ከሆነ ይታያል ታያል ፈለገ ይታያል አንተ ካሜራው ላይ የሚታይ ነገር አለ? እዚህ ይታያል። ጥቁር ነው በላ? በቃ ለኔ ጥቁር ነው ኢትስ ኦኬ እሺ ችግር የለም። አዎ ላልተፈቀደላቸው እኮ ብዙ ነገር አይገለጥም። እና ለኛ ይታያል። ያሬዶ ያን ብዙ ነገር። እሺ። እሺ። መልካም። እሺ። 12 13 ምዕራፍ 12 እሺ ያው ምዕራፍ 12 አግኝቻለሁ ቁጥር 13 9 10 እሺ 11 እሺ ሁሉን ይሄን ሁሉ ለመስራት ሁሉንም የሚረዳቸው አንድ መንፈስ ቅዱስ ነው ነገር ግን ለሁሉም እሱ እንዳወቀ ሀብቱን ያድላቸዋል ይላል የመንፈስ ቅዱስን ስጦታ የጸጋ ስጦታ ይናገራል ከዛ በኋላ እንግዲህ ስለሆነ እግዚአብሔር እሱ እንድናውቅ ከዋሳችንን በየራሱ ወስኖት አዘጋጅቶታል አንዱንም ማህበር እሱን እንድናውቅ ቆንደ እተቆሄት ሙሉ የለውም ማለት ነው ኦኬ ኦኬ ሙሉ አንዴ ላውጣል እሺ ደቂቃ አስጠኛ አንዴ አንዴ ይሄ ሙሉ እንትኑ ተቆርጧል ግማሹ ላይ አንድ ላይ ከስተ እስከ ዛሬ ለጥያቄን ጠይቅ ላዘጋጅ ካዘጋጅ ወይ ደግሞ ሙሉ ያላችሁ ካላችሁ አንዳውጡልኝ እሺ አዘጋጀው እሱን እስከታዘጋጀው ይላ ጥያቄን ጠይቀ አዎ አዎ ይቻላል እስከ ዛሬ ሌሎቻችሁ ሙሉ ካላችሁ አዘጋጅልኝ እኔ የተቆረጠው ነው ያለኝ አቀጥል ሙሉ ይሄ እሺ ይላ ጥያቄ ጠይቀሃለሁ ኦኬ ሰው ክርስቶስን የሚለብሰው በጥምቀት ነው አይደል? አዎ አዎ አሮጌው ማንነት ገፎ በጥምቀት ነው የሚለብሰው። ሐዋርያት ክርስቶስን ለብሰዋል 11 ሐዋርያት የክርስቶስ ኢየሱስ የመረጣቸው 11 ሐዋርያት። መቼም እነሱ ክርስቶስን ሳይለብሱ ለበሱ አይሉንም ሳይድኑ ዳኑ አይሉንም። ኦኬ በምን ለበሱ?
እንግዲህ በመጽሐፍ ቅዱሳችን ሐዋርያቱ በዚህ መልኩ ለበሱ በዚህ መልኩ ምናምን የሚል ነገር ላይ መጽሐፍ አይጠበቅበትም። ምክንያቱም ሐዋርያቱ አሁን ለምሳሌ ቅዱስ ጳውሎስ ኦኬ፣ ቅዱስ ጴጥሮስን ልመልስ። ለምሳሌ ቅዱስ ጴጥሮስ ጥምቀት ያድና ብሎ ጽፎልናል አይደለ? ስለዚህ መቼም የማያድነውን ጥምቀት ያድና ብሎ አይጽፍልንም። በጥምቀት የሚገኘውን መዳን ባያገኝ እሱ ምስክር አሁንም ለጥምቀት። ስለዚህ እኔ አሁን ይሄ ሐዋርያቱ መጽሐፍ ቅዱሱ ተጠምቋል አልተጠመቀ ማለት አይጠበቅበትም። ምክንያቱም ጥምቀትን እየዞሩ እያጠመቁ ቋ አንዴ ስማኝ ሙሌ አንዴ። ምክንያቱም እንደ ክርስቲያን አይደለም የምናወሩ። አሁን አንድ ሰው ክርስቲያን ሆኖ ሐዋርያቱ ተጠምቋል ድኗል ወይ ሳልዳኑም ካለ ቱቢሆነስት ይሄ በጣም ክርስትናው ላይ ማሾፍ ነው የሚሆነው ብዬ አምናለሁ። ምክንያቱም ትምህርታቸው በሐዋርያትና በነቢያት ትምህርት ላይ ተጠምቋል በውሃ አይደለም ነው እኔ ቀጥል። እሺ ቀጥል። በቃ ጥሩ። እሺ ቀጥል ጥያቄ። እሺ እኮ እኔ በመንፈስ ቅዱስ ተጠምቀዋል በውሃ መጠመቃቸውን የሚያሳይ ኢቭን እኔ የምፈቅድልህ ከመጽሐፍ ቅዱስ ብቻ አይደለም ከአባቶችም ከሂስቶሪካል ኤቪደንስም ካመጣልህ ይቀበላሉ። ብዙ አይነት እይታዎች አሉ። ለምሳሌ የሐዋርያቱን ጽበተ እግር ተወስዶ በዛ የሚተረጉ ብዙ አይነት እይታዎች አሉ። በዚህ ላይ ማለት ነው አሁን ይኸው ሐዋርያቶች ተጠምቀዋል የሚል እኔ ላሳየው። እሺ እኔ ላሳየው ችግር የለውም። ዶክመንቱ ማስረጃ አይደለ የጠየቀው? ምን ችግር አለው? ማስረጃ እሱ ግለጥልኝ፣ ይሄንን ማስረጃ ግለጥልኝ ሲል ትገልጥለታለህ። ኦኬ እኮ ዶክመንቱ ከሌለ ዮሐዴጋ ካለ ይግለጥ፣ ችግር የለውም። ከፍ አድርገህ እንደ ቀደም እኮ አሁን የተቆረጠ ነው ያለኝ፣ ክፈቱልኝ። ምንም ችግር እኮ የለውም። ምን ማለት አልገባኝም። የትኛውን ማስረጃ እንዲከፈትልህ ፈልግ ከአንተ? ይህንን ማስረጃ ክፈትልኝ ነው የሚባለው። የዮሐንስ ወንጌልን ሕጽበተ እግራቸውን ብዬ እኮ ነገርኩ። ሕጽበተ እግራቸውን የእግራቸውን መታጠብ እንደ ጥምቀት አድርገው የሚወስዱት ትምህርትና የአባቶች ትምህርት አለ። እሱ ነው እየከፈተልህ ያለው። ቸኮልካቸዋል። እንደዚህ ጌርሳም እየተጠየቀ እኔ ማስረጃ እዚህ ጋር አለኝ ብዬ ማውጣት አልችልም። ይስ ኦኬ። እሺ ጥሩ ያውጣሽ። አይ ኖ ማስረጃ ከአባቶች ስጥ ስላልክ ልስጥኩን እኮ ለሱ አይጠየቅም። እኔ እኮ ማስረጃው እንዲሰጥ ስላልፈልግኩ አለ አውጣልኝ አይደለ እንደ ያልከው። ይኸው አወጣሁለት። የውይይቱ መልክ አለ አውጣልኝ አለና ከዛ ነው ያወጣሁለት ማለት ነው። አውግስቲን ጆን 13:6 እስከ 10 ያለውን ፓርት ሲያብራራ ማለት ነው። ኦኬ ይሄ እግራቸውን ያጠበበት ፓርት ሲያብራራ ምን ብሎ ይናገራል? በት ዋት ኢዝ ዚስ አለ። ይሄ ምንድን ነው ይላል። ምንድን ነው? ሂ ኒድስ ናት ሴቭ ቱ ወሽ ሂዝ ፊት። እግሩ የታጠበ ሌላ ሰውነቱ መታጠብ አይጠበቅበትም። በት ኢዝ ኦል ክሊን፣ ሁሉም ነገሩ የታጠበ ይሆናል እንጂ የሚለውን ኦል ዛት ኢዝ ኤክሴፕት ኦር ሴቭ ሂዝ ፊት ዊች ሂ ስቲል ኒድስ ቱ ወሽ ይላል። አንዱ እግሩ ከታጠበ ሌላው ሰውነቱ መታጠብ አያስፈልገውም የሚለው አውግስቲን ሲያብራራ ምን ብሎ ይናገራል? በት ዋት ኢዝ ዚስ፣ ይሄ ምንድን ነው አለ። ዋት ዳዝ ኢት ሚን፣ ምንስ ማለት ነው ይልና ኤንድ ዋት ኢዝ ዘር ኢን ኢት ዊ ኒድ ቱ ኤግዛማይን አለ። ይሄንን መመርመር አለብን አለ። ዘ ሎርድ ሴይዝ ዘ ትሩ ዲክሌርስ ዛት ኢቨን ሂ ሁ ሃዝ ቢን ወሽድ ሃዝ ኒድ ስቲል ቱ ዎሽ ሂዝ ፊት። ዋት ማይ ብራዘር ዋት ቲንክስ ዩ ኦፍ ኢት ሴቭ ዛት ኢን ሆሊ ባፕቲዝም። ኦኬ ይህ ስለምንድን ነው አለ። ስለ ሆሊ ባፕቲዝም ነው ተብራራ ነው ወይስ በቃ ችግር የለውም ተመልሶልኛል። ሁለተኛ ጥያቄ ነው የጠየቁት። ሶስተኛ ጥያቄ ቀጥላለሁ። ይህን ተመልሶ ስለዚህ ሐዋርያቶቹ ዮሐንስ 13 ነው የተጠመቁት። ስለዚህ ሐዋርያት 13 የማይምን ዮሐንስ 13 ድነዋል ማለት ነው አይደለ? ይኸውልህ ቤተክርስቲያን ልክ በዶግማ ልክ ዶግማዋ ላይ እንደዚህ ግልጽ አርጋ እንደምታስተምረው በዶግማ ላይ ግልጽ አርጋ ይሄ ነው ብላ የዶግማ ትምህርት አርጋ እንዲህ ነው ብላ አላስተማረች። ግን እይታዎች አባቶቻችን እይታዎች አሉ። የኔ እምነት እኔ በእኔ እምነት እኔ ጴንጤ አይደለሁም እኮ ሙሌ የኔ እምነት የሚባል ነገር የቤተክርስቲያኗ እምነት ይኸው ነገ እኮ የቤተክርስቲያኗ እይታዎች ነው የምታስቀምጠው። ይሄን እይታ አለ ለምሳሌ ዮሐንስ 13 ላይ ድነዋልና እይታ አላት አይደል? አዎ እይታውን ይሆለ የአባቶች ትምህርት ስለሆነ እይታዎቹን ትቀበላለች እኮ። ስለዚህ ዮሐንስ 13 ላይ ድነዋል ብለህ ታምናለህ አይደል? ሐዋርያቱ ይሆል ሙሌ ሐዋርያቱ ድነዋል አልዳኑም። እኔ እውነቱን ልንገርና ከአንድ ክርስቲያን የሚጠበቀውን ዲስከሽን አይደለም ለእኔ እንጂ ምክንያቱም እኔ የሐዋርያቱን ትምህርት እያስተማሩ ያልዳኑ ሐዋርያት ትምህርት እንዴት ነው የማስተምረው?
ወይ አይደለም? አረ እሱ አይደለም የኔ ጥያቄ። የዳኑበትን ታይም ነው እየጠየቅኩ ያለሁት። ዮሐንስ ወንጌል 13 ላይ ድነዋል ብለህ ታምናለህ ወይ ነው የኔ ጥያቄ። እንደዛ ነው የምታምኑት ወይ? ኦኬ ይኸውልህ፣ ደም ሳይፈስ ስርየት የለም አይደል? የኔ ጠየቅኩ ያለሁት እኮ ወይ አዳኑ ወይ ድነዋል ብለኝ እኮ። ደም ሳይፈስ ስርየት የለም። ስለዚህ የሁላችንም መድኃኒት ፈጸመው በመስቀል ላይ ነው እኮ የኔ ጥያቄ። ዮሐንስ 13 ላይ ሲጠመቁ ድነዋል አልዳኑም? ክርስቶስን ለብሰዋል አለበሱም? ደግ ተወልደዋል አልተወለዱም? በጥምቀት እየጠየቁ የክርስቶስን የምንለብስበት ጥምቀት ጌታ ከትንሣኤው በኋላ የሰጠን ጥምቀት ነው። ስለዚህ አልተጠመቁም ማለት ነው። ቫሊድ ነው ጥምቀቱ? ደጋግሜ እነግርሃለሁ። ይኸውልህ ሐዋርያቱ እኔ ብጠይቀኝ እኔ እንደ ቤተክርስቲያናችን እንደ ክርስቲያን ተጠምቀዋል ብለን እናምናለን። ምክንያቱም ያልተጠመቁትን ነገር አያጠምቁም። እነሱ ህይወት ያላገኙበትን ነገር እኛ ህይወት ነው ብለን አይሰብኩንም። ለምሳሌ አልኩ ጴጥሮስ ጥምቀት ያድናል ብሎ ሰብኮናል። ስለዚህ በጥምቀት ሳይድን ጥምቀት ያድናል አይለንም። እኛ ደግሞ መጽሐፍ ያሬድዬ፣ እሺ እሱን ሀሳብን ተቀብያለሁ። ግን ጊዜው በዮሐንስ 13 እግራቸው ሲታጠቡ ነው ካልከኝ፣ ይሄ ዮሐንስ 13 እግራቸውን ሲታጠቡ ሆነ አባቶቻችን የቤተክርስቲያን አባቶቻችን የየግላችንን እንዳንፈታ የቤተክርስቲያናችን አባቶቻችን በዚህ በዚህ ይሄ እይታ አለ ይሄ ይሄን ያመለክታል ብለው ያስተምሩናል። ግን ደግሞ እንደ ክርስቲያን ትምህርት ደግሞ ስማኝ ሙሌ፣ እንደ ክርስቲያን ትምህርት ደግሞ ከጠየቀኝ፣ ለምሳሌ አሁን ሁሉም ሐዋርያት አስተምሯል አይደል? ሁሉም ሐዋርያት አስተምሯል። አሁን የጻፉልን ግን አራት ወንጌላውያን ናቸው። አራት ወንጌላውያን ብቻ ናቸው ያስተማሩት ማለት ነው? አይደለም። ሌሎቹ ሐዋርያት እዚህ ጋር እንደው ስላልተቀመጠ አላስተማሩም ማለት አይደለም። ኦኬ ሶ ልክ እንደዛ እንደ ክርስቲያን ነው የምንረዳው እኛ። እኔ አሁን እንደ ክርስቲያን ስመልስልህ ሐዋርያቱ እየዞራችሁ አስተምሩ፣ አጥምቁ፣ የክርስቶስን ወደ ክርስቶስ መንግስት ጨምሩ ተብሏል። በሐዋርያትና በነቢያት ትምህርት ቆመናል። ሐዋርያቱን መጽሐፍ ቅዱሱ በዚህ ቀን ተጠመቁ፣ በዚህ ቀን ተጠመቁ ማለት አይጠበቅበትም። ምክንያቱም ጥምቀት ያድናል ብለው ሰብከውናል ሐዋርያቱ ራሳቸው። ያሬድዬ በጣም እየተሳቀቅኩ ነው መሀል ላይ ላለመግባት በዮሐንስ 13 ላይ እግራቸውን ሲታጠቡ ጥምቀት ነው ብላ ቤተክርስቲያን ካስተማረች፣ ዞሮ ዞሮ አሁን እንደኛ እይታ ነው እናንተ አለ እይታ ምልከታ ይቀመጣል ወንድም እኮ ምልከታው አሁን ቫሊድ ነው ጥምቀቱ? በምልከታ ደረጃ ቫሊድ ነው ጥምቀቱ አይደለም? ምልከታው ይሄ ምንድን ነው? ቫሊድ ነው የምትለኝ ምንድን ነው? ቫሊድ ስትል ምንድን ነው? ቫሊድ ነው ጥምቀቱ ማለት ልክ ክርስቶስን እንዲለብሱ የሚያደርግ በእናንተ መረዳት ደረጃ ድጋሚ የሚወልድ ነው ወይ ጥምቀቱ ነው እያልኩ ያለሁት። ኦኬ ይኸውልህ፣ ጌታን የምንለብሰው ከሞቱና ከትንሳኤው ጋር ስንተባበር ነው። ጌታ ሳይሞት፣ ጌታ ሳይሰቀል፣ ጌታ ደሙን ሳያፈስ በመስቀል ላይ ቤዛ ሳይሆን ከሞቱና ከትንሳኤው ጋር ተባብረህ አዲሱ ማነት አትለብስም አይደል? ስለዚህ ቫሊድ አይደለም አለ። ቆይ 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 አንዴ፣ ሐዋርያት እግራቸውን ሲታጠቡ ነው የተጠመቁት ብለን እናምናለን። ይኸው ተጠምቋል በዚህ ቀን አላልንም እኛ። እይታዎች፣ ምልከታዎች አሉ፣ የተለያዩ ምልከታዎች ይቀመጣሉ። መጽሐፍ ቅዱስ ግን ክሊርሊ በዚህ ቀን ተጠመቁ፣ ይሄ ጥምቀታቸው ነው ብሎ አላስቀመጠልንም። ይሄን ግን አባቶች ወስደው ምክንያቱም ጌታ አንዴ ልጨርስልህ፣ ጌታ ምን አለ? ካላጠብኩ ከኔ ጋር እድል ፈንታ የለህም አለ አደለ? ቃሉ እንደዛ አደለ የሚለው ክርስቶስ እግር ማጠብን ብቻ አይደለም። ምክንያቱም እግር መታጠብ እንዴ ብሎ ነው ከእድል ፈንታ ጋር የሚያዘው? አንድ ሰው እግር ማጠብ አንዴ ልመልስና አይደለም እንትን እየመሀል ላይ አሁን ልመልስልህ። እኔን ጥያቄ መለስክልኝ። እኔ የእኔን ጥያቄ በትክክል እንትን ካልከኝ ማለት ከተረዳኸኝ ክርስቶስን ለብሰዋል ወይ? አዎ ለብሰዋል። በምን? በጥምቀት። መች ተጠመቁ? ዮሐንስ 13 አመጣልኝ። ኦኬ ተስማማሁ። እሺ ያልኩኝ ያንተን ሀሳብ ዮሐንስ 13 ላይ ተጠመቁ ብያለሁ እኔ። ይሄ ነው ይሄው ተጠመቁ እየነገር ያለው ሂስቶሪካል ኤቪደንስ። ይኸው አሁን ማስረጃ አውጥቶ ዮሐድ ያሳየኝ ምንድን ነው? ምንድን ነው ያሳየ? በጣም ጥሩ ምልከታ። ኦኬ ለምሳሌ ከቃሉ ተነስተው ትቀበሉታላችሁ? ምልከታው አንዴ ስማኝ ጌርሳ፣ ብዙ አይነት ምልከታዎች አሉ እኮ አልኩ። ብዙ አይነት ምልከታዎች አሉ። ምልከታዎች የመጡት ደግሞ ለምንድን ነው? እይታዎች የመጡት ለምንድን ነው? ጌታ ከተናገረው አንጻር ምን እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም ስላለው፣ እዚህ ጋር እግር መታጠብ አይደለም ጉዳዩ ማለት ነው። ከእድል ፈንታ ጋር ከጌታ ጋር እድል ፈንታ ከማግኘት የተያያዘ ነው። ስለዚህ ይሄን ይዘው የተለያዩ ምልከታዎችን ትክክለኛ እይታ የትኛው ነው? እሺ የትኛው ነው ትክክለኛ እይታ? አሁን ስንት አይነት እይታ እንዳለ ንገረው። ትክክለኛው እይታ ነው የምትቀበለው? ይሄኛው ትክክለኛ እይታ ነው ብለህ ይቅርታ፣ ይቅርታ ያሬድዬ። ሙለታ ግን ማለት አንተ ያወቅከውን ሀሳብ ነው እየጠየቅ ያለው ከይቅርታ ጋር ማለት አንተ አሁን
ለተነሱ ሐሳብ ከያሬድ የተሻለ መልስ አለ? ያሬድ ካቀረበልህ ይዋር ካነበበልህ የተሻለ መልስ አለ? አለኝ ግን ተጠያቂ አይደለሁም። ተጠያቂ አይደለሁም ማለት አትችልም። ለምን መሰለህ? ኖ እንደዛማ ካልሆነ ዝም ብለህ ለምሳሌ የሆነ ማስረጃ ይኑር አይኑር እኛ ሳናቅ አዳም የተሻለ አለኝ። ስለዚህ ቆይ አዳምጠኝ። የተሻለ መልስ አለኝ ብለሃል። ሐዋርያቶች ድነዋል ብለህ ታምናለህ አይደለ? ተጠምቀው ድነዋል ብለህ ታምናለህ አንተ? አሁን ይኸውልህ ናታን ጠየቀ፣ ክርስቶስ ጠየቀ። እዛ ማለት ቆይ አንድ ጊዜ ክርስቶስ ይሄንን ሀሳብ በመጀመሪያኛ ማወቅ እንፈልጋለን። የአንተን አቋም እኔ ማወቅ ፈለግኩ። ከዛ ተጠይቃለሁ ያለና አሁን የኔ የጥያቄ ጊዜ አለ። እኔ አሁን ተጠየቀ አሁን ነው የምፈልገው። ሐዋርያት ተጠምቀው ድነዋል ብለህ ታምናለህ አይደለ? ዲያቆን ያሬድ አይጠየቅ? ይጠየቃል። በመጀመሪያ አቋምን እዚህ ላይ ያለህን አቋም ሳትመልስልም ያሬድ ወልክ እዚህ ላይ ያለው ጭቅጭቅ ሆኖ ለሌላ ነገር እንትን። እሺ ያሬድ አንተ ፍረድ እስኪ ፍርድ እየሰጠው አይደለም። ኖ ፍርድ ሳይሆን አሁን ጭቅጭቅ ሆኖ ሌላ ነገርም እንዳቅርጽ እንዳይዝ ምንድን ነው መሰለ፣ ሙሌ በደንብ ስማኝ። እኛ ሐዋርያት ድነዋል ተጠምቀዋል ብለን እናምናለን። መጽሐፍ ቅዱሱ ሁሉን ነገር ቃል በቃል መጽሐፍ የለበትንም ብለን እናምናለን። ምክንያቱም እኛ መጽሐፍ ቅዱስ ብቻ የምንል አይደለን። ኦኬ፣ ለምሳሌ መጽሐፍ ቅዱሱ ላይ ዝም ባሉ ዝም እንላለን ትላላችሁ። አሁን መልሼና ጠይቄ ሐዋርያቱ ክርስቶስን የለበሱት ሐዋርያቱ ድኗል ወይ ሳልዳኑን ብልህ ምን ብለህ እንደምትመልስልኝ አላውቅም። በእርግጥ አንተ ነው የምታውቀው፣ ግን እኔ አልጠይቅም ሙሌ። ምክንያቱም ያልዳኑ ሐዋርያትን የእነሱን ትምህርት ተቀብዬ ምን ብዬ ነው የማስተምር? ድኗል ብዬ ስላመንኩ እኔ አልዳኑም አላልኩም። አንተ በጥምቀት እኔ በምን እንደዳኑ በኋላ እናወራለን። ዞሮ ዞሮ ግን አሁን ያሬድዬ እኔ ልጠይቅህና እኔ አንተን ጥያቄ ከጨረስኩ በኋላ እኔን መጠየቅ ካለብኝ ወይ ደግሞ በውይይቱ ትጠይቁኛላችሁ። ያኔ ቅድም ጌርሳሚ አሁኑ ጥያቄ ተጠየቀ አልጠየቀም? አሁን አንተ ጠየቅ። ስለዚህ ልመልስልህ ሙሌ፣ መልስ ስማውና ካልገባ ጠይቀኛለህ፣ ካልሆነ ደግሞ ምንም እዛው ላይ መሆን የለብንም። ኦኬ። ቤተክርስቲያናችን ሐዋርያቱ ሲጀመር ሳይድኑ ዳኑ አይሉንም። ኦኬ። በጥምቀት የሚገኘውን ጸጋ ሳያገኙ ተጠመቁም አይሉንም። ኦኬ። መጽሐፍ ቅዱሱ በውሃ ጥምቀት በዚህ ቀን ተጠመቁ ይለናል አይለንም? ኦኬ፣ አይለንም፣ አልነገረንም። አልነገረንም ማለት ደግሞ አልተጠመቁ ማለት አይደለም። ኦኬ፣ መች ተጠመቁ፣ እንዴት ተጠመቁ የሚለው መጽሐፍ ቅዱሱ አልነገረንም። አሁንም እደግምልሃለሁ፣ አልነገረንም ማለት አልተጠመቁ ማለት ነው። አልተጠመቁም ካልን ደግሞ አልዳኑም ማለት ነው። አልዳኑም ብለን ደግሞ አናምንም እኛ፣ አልተጠመቁም ብለንም አናምንም። ኦኬ፣ ታዲያ መጽሐፍ ቅዱስ ላይ የተጻፈውን እንዴት ነው የምትረዱ ስትል፣ መጽሐፍ ቅዱስ ላይ የተጻፈውን ልክ ቃል በቃል ስለሌለ የተጻፈ ነገር ስለሌለ አልተጠመቁም እንዳንልም፣ አይ አልዳኑም እንዳትልም እይታዎች ይቀመጣሉ። ለምሳሌ ዮሐንስ ወንጌል 13 ላይ ያለው ቅድም ዮሐድ እያሳየ ላይ ጌታ እግራቸውን በሚያጥበት ጊዜ ከእግር መታጠብ ጋር ብቻ አይደለም ጉዳዩ። ምክንያቱም ጌታ ምን አለ? ካላጠብኩ ከኔ ጋር እድል ፈንታ የለህም አለ። እድል ፈንታ ጌታ እግር ማጠብን ከእድል ፈንታ ጋር እያያዘበት የራሱ የሆነ በደንብ ትልቅ ነገር አለ ማለት ነው። ስለዚህ ይሄን አባቶች ይዘው ሐዋርያቱ መቼ ተጠመቀ ብለው ለሚጠይቁ ይሄን ምልከታ ይዘው በዚህ ክፍል ላይ እንደዚህ የተጠመቁ ወይም በውሃ በእግራቸውን በመታጠብ ከደህንነት ጋር የተፈጸመላቸው ነገር ያለ ይመስላል ብለው ምልከታ አስቀምጠዋል። በቃ ልተው አሁን። ዞሮ ዞሮ ሐዋርያቱ የት እንደተጠመቁ ልጨርስ። እኔ አልጨረስኩም ሙሌ፣ ደቂቃ ምናምን ስላልተያዘ ችግር ወደ ሌላ ጥያቄ እንደሄድ ብዬ ነው። እሺ ቀጥልሽ። አይ ዝም ብሎ አሁን እሱ ሀሳብን ስላገኘሁት ቅድም ተደጋጋሚ ስለነገርከኝ እይታ ነው ብለኸኛል። ልጨርስ። የሐዋርያት ስራ ምዕራፍ ሁለትንም ጠቅሰው ምዕራፍ አንድንም ጠቅሰው ምዕራፍ ሁለት ላይ እና ምዕራፍ አንድ ላይ ከጥቂት ሳምንታት በኋላ በመንፈስ ቅዱስ ትጠመቃላችሁ የሚለውን ደግሞ አንዳንዶቹ ስና ልሳን የወረደበትን ቀን መንፈስ ቅዱስ የወረደበትን ቀን ይዘው ደግሞ የመንፈስ ቅዱስ ጥምቀት ተጠምቀዋል ብለው ደግሞ ያስቀምጣሉ። ሰው እይታዎች አሉ። እነዛን እይታዎች እንደ ክርስቲያን እንዴት ነው የምንረዳቸው ብለን በትምህርት በተለይ ደግሞ እይታዎቹ የሚፈቱን ለምንድን ናቸው? ሐዋርያቱ ከዛ በኋላ ምን አስተማሩ? ስለ ጥምቀት ምን አስተማሩ? መቼም እነሱ የማያምኑበትን ነገር አያስተምሩም። ስለዚህ ቅዱስ ጴጥሮስ ጥምቀት ያድናል ብሎ መቼም በጥምቀት የሚገኘውን ጸጋ ሳይገባው ጥምቀት ያድናል ብሎ አያስተምረንም። ሮሜ ላይ ቅዱስ ጳውሎስ አመሰግናለሁ። ጥሩ። ሌላ ጥያቄ ሶስተኛ ጥያቄ ጠይቀ። አራተኛ ጥያቄ ጠይቀ። ሰው ሲጠመቅ መንፈስ ቅዱስ ይቀበላል አይደል? አምኖ ተጠምቆ በቅብአ አሚሮ መንፈስ ቅዱስን ይቀበላል። ኦኬ።
አምኖ ሲጠመቅ መንፈስ ቅዱስ ከመንፈስ ቅዱስ ይወለዳል አይወለድም? ኦኬ፣ እኛ ልክ ሲጠመቁ ከጥምቀት ጋር ቅብአ ሜሮን አብረን እንፈጽማለን። የመንፈስ ቅዱስ ማህተብ እንዲሆን ሰው ሲጠመቅ ግን መንፈስ ቅዱስ ይቀበላል ወይ ይወለዳል ወይ ነው የእኔ ጥያቄ። አዎ ነገርኩህ እኮ የመንፈስ ቅዱስን ማህተብ የመንፈስ ቅዱስን ጸጋ የምናሳድረው ተለያይቶ አይደለም። ሰው ውሃው ከመንፈሱ የተለየ አይደለም። ሲጀመር አንዴ ስማኝ ሙሌ፣ ውሃው ከመንፈሱ የተለየ አይደለም። ውሃ ብቻ አይደለም። ውሃው ከመንፈሱ ከቃሉ የተለየ አይደለም። ሰው በዛ በሚታየው ውሃ የማይታየው ቅዱስ መንፈስ አለ ብለን እናምናለን። ተራ ውሃ አይደለም። ሰው ያ ቅዱስ መንፈሱ ያለበት ውሃ ደግሞ ልጅነትን ያሰጣል፣ ዳግም ይወልዳል ብለን እናምናለን። ስለዚህ የዚህ ደግሞ ማራገጫ ደግሞ መንፈስ ቅዱስን ማህተብ ደግሞ ሚስጥረ ሜሮን ይፈጸማል ማለት ነው። እሺ መልካም። ሜሮን ማለት አንብሮተ ኢድ ነው ብላችሁ ተርጉማችኋል። እሱ አንብሮተ ኢድ ነው አይደለም የሚለውን ነገር ሌላ ጊዜ ማለት በሌላ ጥያቄ መጠየቅ ከፈለግ ጠይቃለሁ። ልጠይቅህ ነው። ማን ያለው እንደዛ? ሜሮን አንብሮተ ኢድ በአንብሮተ ኢድ ማለት ነው። ሜሮንስ ያው በአንብሮተ ኢድ ተተክቶ ነው አይደለም የምትሉት? መንፈስ ቅዱስ ሰዎች በአንብሮተ ኢድ ይቀበሉ ነበር በሐዋርያ ዘመን። አሁን ደግሞ ያው በሜሮን ነው አይደለም? አንብቆ አልገባኝም። ቅድም መጀመሪያ ያልከውን አስተካክለው። ሜሮን ማለት አንብሮተ ኢድ ነው ያልከው? በአንብሮተ ኢድ መንፈስ ቅዱስ ሐዋርያት በአንብሮተ ኢድ በሐዋርያት አንብሮተ ኢድ መንፈስ ቅዱስ ይቀበሉ ነበረ። ስለዚህ በሜሮን አሁን ያው ያንንም ተነስ ነው አይደል? አይ አሁን ያሉ አሁን እናንተ ወይም አሁን ያለ ሰው አንብሮተ ኢድ ነው ሜሮን ማለት የሚል ያልክ መስሎኝ ነው። አዎ በሐዋርያቱ ዘመን በአንብሮተ ኢድ እጅ እየጫኑ መንፈስ ቅዱስ ሲሞሉ ነበረ። ግን በየቦታው ሁሉ እየዞሩ መንፈስ ቅዱስ ስንት ቦታ ይሆኑ? ስለዚህ ምን ያደርጋሉ? ይሾሙና ይልኳቸዋል። እሱ እንድንከራከር አይደለም። ጥሩ እሱ ሳይሆን እኔ አሁን ለምሳሌ ሐዋርያት ስራ ምዕራፍ ስምንት ላይ እንግዲህ ፊልጶስ ማንበብ እንችላለን። ከዛ ፊልጶስ አጠመቃቸው እና እነዚህ ሰዎች መንፈስ ቅዱስ ተቀብለዋል አልተቀበሉም? አሁን ነገር ግን ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ አለ። ስለዚህ ቁጥር 12 ላይ ማለት ነው። ስለዚህ እነዚህ ሰዎች ተጠምቀዋል፣ መንፈስ ቅዱስ ተቀብለዋል አልተቀበሉም? እሺ በጣም ጥሩ። መንፈስ ቅዱስን ገና አልተቀበሉም። ስለዚህ ጥምቀቱ መንፈስ ቅዱስን በክርስቶስን እንዲለብሱ አላረጋቸው ማለት ነው። መንፈስ ቅዱስ ስላልተቀበሉ አይደለም። ምን መሰለ፣ ይኸውልህ ችግሩ ዝቅ ብላ አላነበብከውም 17 ላይ። አሁን ይኸውልህ ማጥመቅ እንግዲህ ቅድም ለዛ ነው። አንዴ ልመልስልህ እንጂ እኔ እጠይቃለሁ። እሺ ቀጥል። ኦኬ ይኸው እናነባው። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስ ባመኑ ጊዜ ወንደው ሴቶችን ተጠመቁ ይላል። ማን አጠመቀ? ፊልጶስ አጠመቀ። ከዛ በኋላ ግን ሲሞን ደግሞ ራሱ አመነ፣ ተጠምቆ ከፊልጶስ ጋር ይተባበር ነበር ይላል። የሚያደርገውንም ምልክት ታላቅ ተአምራት ባየ ጊዜ ተገረመ ይላል። ኦኬ በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው ይላል። እነዚህ እንግዲህ ጴጥሮስና ዮሐንስ ደግሞ አለቆች ናቸው። አንብረቶ እድ እያደረጉ የሚሾሙ ናቸው። እነዚህ እነ ፊልጶስ ገና በአንብረቶ እድ እጅ ተጨኖባቸው የተሾሙ አይደሉም። ሰው እጅ ተጨኖባ እጅ እየጫኑ መሾም የሚችሉት እነ ጴጥሮስ እነ ዮሐንስ ነበሩ። ስለዚህ ያንን ስልጣነ ክህነት ያላቸው ደግሞ እነሱ ስለሆኑ አጭር የኔ ጥያቄ ከሰማሪያ ከይሁዳ እስኪመጡ ድረስ ሰማሪያ ድረስ እነዚህ ሰዎች ተጠምቀዋል። ገና ይህንን ሰምተው ነው ከይሁዳ ወደ ሰማሪያ የላኳቸው ማንን ዮሐንስና ጴጥሮስን። ስለዚህ እነዚህ ሰዎች እስኪመጡ ድረስ ከይሁዳ ከሰማሪያ ካርታውን ሂደት አየዋለህ ምን ያህል ጊዜ እንደሚወስድ። እስከሚሄዱ ድረስ እነዚህ ሰዎች ክርስቶስን ለብሰዋል ወይ ነው ጥያቄ። ክርስቶስን ለብሰዋል፣ መንፈስ ተወልደዋል፣ አልተወለዱም ነው ጥያቄ። አጭር። ኦኬ በጣም ጥሩ። እንግዲህ የምናወራው አሁን ምንድን ነው? ስለ ስርዓት ነው የምናወራው፣ ስለ መንፈስ ቅዱስ ማደር ነው የምናወራው። ስለዚህ በዚህ ላይ ቀልድ የለም። በሐዋርያቱ ዘንድ ልክ ለዚህ ጸጋ የተሰጡ የተመረጡ እጃቸውን እየጫኑ መንፈስ ቅዱስ እንዲወርድ እንዲቀበሉ የሚያደርጉ ጴጥሮስና ዮሐንስ ስለነበሩ፣ ስለዚህ አጠመቋቸው እንጂ መንፈስ ቅዱስ ስላልተቀበሉ መንፈስ ቅዱስን ይቀበሉ ዘንድ ጴጥሮስና ዮሐንስን ሰደዱላቸው። ይኸው እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸልየውላቸው። ጥያቄን አልሰማኝም? አዎ ልነግር እኮ ነው። እጆቻቸውን ጭነው እስኪ ጸልዩላቸው ድረስ ጴጥሮስና ዮሐንስ መንፈስ ቅዱስን አልተቀበሉ። ስለዚህ ጥምቀቱ መንፈስ ቅዱስን እንዲቀበል ወይ ደግሞ ክርስቶስ እንዲለብሱ አላረጋቸው። አመሰግናለሁ። እሺ ወደ እንደሱ አላልኩም። ከይሁዳ ወደ ሰማሪያ እስኪመጡ ድረስ ለብሰው ነበረ፣ ክርስቶስን ለብሰው ነበረ። ቀጥል። ይኸውልህ አሁንም ደግሜ ልመልስልህ።
ጴጥሮስና ዮሐንስ ለምን ተጠበቁ ብልህ ምንድን ነው መልስ? ሙለታ አጠይቀኝ ልትለኝ ነው መቼ? ጴጥሮስና ዮሐንስ ለምን ተጠበቁ? አሁን እኔን አጠይቀኝ በቃ ማለት በምጠይቅ በአጭር ቃል ግን ይሁዳና ጴጥሮስና ዮሐንስ ከመምጣታቸው በፊት ክርስቶስን አለበሱ። ስለዚህ ጥምቀት ክርስቶስን አያለብስም። ተስማማን። ተጨባበጥን እኮ አሁን እኮ ጴጥሮስና ዮሐንስ ለምን ተጠበቁ እነሱ እስኪመጡ ብልህ መልስ ምንድን ነው አንተ? እሱ እኔ ተጠያቂ በመሆንበት ጊዜ ትጠይቀኛለህ። ጥሩ ጥሩ። አሁን እየጠየቅኩ ያለሁት ከይሁዳ እስኪመጡ ድረስ ወደ ሰማሪያ እነዚህ ሰዎች መንፈስ ቅዱስን አልተቀበሉ ነበረ። መንፈስ ቅዱስ አይቀበሉ ደግሞ መንፈስ ቅዱስ ጴጥሮስና ዮሐንስን ከመጡ የተቀበሉት የእግዚአብሔር ቃል ነው። ምንም የማመቻቸው ነገር የለም። የእግዚአብሔር ቃል ምክንያቱም አለበሱ ማለት ነው። ሙሌ በጥምቀቱ ይሄን አንሽረውም። ቆይ ስማኝ ሙሌ፣ መንፈስ ቅዱስን የተቀበሉት ጴጥሮስና ዮሐንስ ከመጡ በኋላ ነው። ይሄ ቃለ እግዚአብሔር ነው፣ ይሄ ደግሞ ፈቃደ እግዚአብሔር ነው። መንፈስ ቅዱስ በጴጥሮስና በዮሐንስ በኩል ባመኑት ላይ ያድር ስለነበረ ይህን ደግሞ ስልጣን ያላቸው ጴጥሮስና ዮሐንስ ስለሆኑ ቢያጠምቋቸውም ጴጥሮስና ዮሐንስን መጠበቅ ነበረባቸው። ስለዚህ በድፍረትማ መንፈስ ቅዱስን ለማድረግ የሚሞክር እኮ ተሞክሮ ነበረ። ያለ ክህነቱ ሲሞንም በሐዋርያት እጅ መጫ መንፈስ ቅዱስ እንዲሰባይ ጊዜ ልክ እሱ እንደዚህ በገንዘብ የሚለወጥ ሁሉም ማድረግ የሚችል መስሎ ሞክሮት ነበር እኮ የሚሆን አይደለም። ስለዚህ ጴጥሮስና ዮሐንስ ናቸው ይህን ጸጋ ያላቸው። አይሆንም፣ እውነት ነው፣ አይሆንም። ግን ዝሮ ዝሮ ሲጠመቁ እስኪመጡ ድረስ መንፈስ ቅዱስን አልተቀበሉ ነበረ። ስለዚህ ጥምቀቱ ጥያቄ ቀጥለ ቫሊድ አልነበረም ማለት ነው፣ ማለት ክርስቶስን ለመልበስ። እሺ ጥያቄ ልቀ ዮሐንስ እጅ ጭኖ ነው መንፈስ ቅዱስ የሚያስሞልተው? ጥያቄ አምስተኛ ጥያቄ አምስተኛ ጥያቄ። እሺ ኦኬ። ሰው እምነት ወይም ጥምቀት አንዱ ቢጎል ይድናል አይደለም? ምን አልከኝ? ሰው እምነት ወይም ጥምቀት አንዱ ከጥምቀት ወይ ከእምነት አንዱ ቢጎል፣ ለምሳሌ አምኖ ሳይጠመቅ ሊሆን ይችላል፣ ወይ ደግሞ ተጠምቆ ሳያምን። ኦኬ፣ የመጀመሪያው እንግዲህ ሰው ስትል ምን እያልከኝ እንደሆነ ባይገባኝም፣ ግን እንግዲህ ሰው ስትል ኤክሴፕሽናል ኬዞች እነሱን በዚህ አሁን ዶግማ ትምህርት ውስጥ አልከትም እኔ። ስለዚህ ሰው ለምሳሌ ሰው ስንል በኤክሴፕሽናል ኬዞች አሉ ስለ እግዚአብሔር ሰጠን። ማርቆስ 16:16 ላይ እንደሚነግረን ያመነ የተጠመቀም ይድናል ይላል። ስለዚህ ያመነ የተጠመቀ ነው የሚድነው። አድርገውና ወደ አንተ ላምጣው። ያ ሬዲ ወደማ ላተመጣው በቃለ እግዚአብሔር ብቻ አድርገው ማሟልተን የተጠመቀው። አይ በቃለ እግዚአብሔር አድርገው። አይ ስፔሲፊክ አታውቀው። ስፔሲፊክ ከሆነ ኬዞቻችን የተለያየ ስለሆነ እናንተ እንዳላረገው ኦርቶዶክሳውያን፣ እናንተ ሁላችሁ ማለት እናንተ ኦርቶዶክሳውያን ሁለቱንም አሟልታችሁ ነው ወይ የዳናችሁት ነው ጥያቄ። ግልጽ ነው። በመጽሐፍ ቅዱስ ብቻ ጠይቀኝ። በመጽሐፍ ቅዱስ ትምህርት ጠይቀኝ። እኮ እሺ፣ በመጽሐፍ ቅዱስ ትምህርት ሰው ከሁለቱ አንዱ አጉድሎ የዳናለ ወይ ጥያቄ። በጣም ጥሩ፣ በጣም ጥሩ። ያምን የጠመቀም ነው። አዎ ያምን የጠመቀም ነው ብለው። ምክንያቱም ቅድም ናቲ ዲያቆን ናቲ ሲያስተምሩት እዚህ እንደሆነ ምን አሉ ዲያቆን ናቲ? ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ይላል። ስለዚህ ማርቆስ ወንጌልም 16:16 የጻፈው በደንብ ማገናዘብ ለሚያዳምጡ ወንጌል ለሚሰሙ ሰዎች እነዚህ ሰዎች ለምሳሌ አንተ ወደ ቤተክርስቲያን እመጣለሁ ብትል አምነህ ነው የምትጠመቀው። ሳታምን አትጠመቅ። አምነህ ስለጠመቅን ትድናለህ። የምትጠመቀው ደግሞ ለመዳን ነው ማለት ነው። አይ እኔማ እኔ በአርባ ቀኔ ተጠምቄያለሁ። በአርባ ቀኔ ስለጠመቁኝ አያስፈልግህም። ድጋሚ ታጠምቃላችሁ እንዴ? እኔ እንጃ። አንተ ነው እንጂ የአንተ ዓላማ ምንድን ነው? ይሄ ነው በኋላ እናወራለን። ድጋሚ ታጠምቁኝ ጀማል የመጨረሻ ሀሳብ ጨርሱን። ያ እኛ ምናነሰው ሀሳብ ስላለ ነው። አምስት ጥያቄ አለኝ ገና። በመሀል ደግሞ ጥያቄ እናቀርብልሃለን። ጠይቃል። ቆይ አዳምጠኝ። እኔ አስረግጬ ነው የምነግርህ ብራዘር። አምስት ቻንስ ከፈለግ እኛ ከጠየቅን በኋላ ያንን መቀጠል ትችላለህ። አሁን ላይ ኮንቲኒስሊ እናንተ የጠይቃት ይገርሳል። ያተለያዩ ልንገር፣ አዳምጠኝ ሙለታ፣ የተለያዩ ሰዎች ናቸው። አንድ ሰው ብቻ አይደለም ብቻውን የቀጠለው። እኛ በመሀል እንገባለን። እኔ ስለማልል አትጨቃጨቅ ሙለታዬ። የመጨረሻ ጥያቄን አቅርብ፣ ከዛ እኛ ደግሞ የምናነሰው ጥያቄ ይኖራል። እሱን ትመልሳለህ፣ ከዛ ትቀጥላለህ። አለቀ። ኦኬ፣ እኔን ተጠያቂ ልታደርገኝ? አዎ ትሆናለህ። ምን በምን አገባል? መቼ ነው አንተ መቼ ነው ጌርሳም እናንተ የሚጠይቃችሁ?
አንድ ዲያቆን እንትን እንዳይለምሳሌ ለክርስቶፎሮስ መች ተጠየቀ? በቃ ይጨርስ፣ ቶሎ ቶሎ ጠይቅና እንጨርስ። እሺ ያሬድዬ፣ እንጨርስና ከዛ በኋላ መወያየትም ከፈለግ ይሄን የመጨረሻ ጥያቄ ነው የምጠየቀው። ለምን ለምን ፌር አትሆንም? ችግር የለብኝ እኮ እኔ ተዋሉ፣ ግን አንተ ራስህ ግን ግምት ውስጥ ትገባለህ። ልገምት፣ ችግር የለውም። እሺ እሺ፣ አላስጠይቅም ካልከኝ ምን አደረጋል? ቀጥል። አይ በቃ ልተው እንጂ ምን ምን እጠይቃለሁ? አትጠይቅም። እሺ እኛን ጠይቀሃ፣ ጥያቄ ከሌለኝ አንተ ማን ነው? ኧረ እኔ ያለኝ አላስጠይቅም። አንተ አላስጠይቅም። ስለዚህ እኮ የመጨረሻ እንድትጠይቃለኝ ከዛ በኋላ ጥያቄ ላይ ያለኝ ሁለታ መሀል መሀል ላይ መች ነው እኛ የጠየቅነው? እነ ክርስቶፎሮስ ሲጠይቁ መች መሀል መሀል ላይ ጠየቅነው? እናንተ ኦርቶዶክሳውያን ጠየቃችሁ። ባጭሩ አንድ ነገር ልንገርህ፣ በቃ ትንሽ አንድ ቁም ነገር ልንገርህ ሙለታ። እዚህ ጋር ምን አለ መሰለህ፣ የልጅ ጨዋታ ለመጫወት አይደለም መቼም የተሰባሰብ ነው። ይሄ ሁሉ ሰው በተሰበሰበበት ሁለት ወንድማችን፣ አንተ ብቻህን ያን ሁሉ ደቂቃ እንድታወራ እኔ በግሌ አልፈቅድልህም። አማራጭ እሰጥሃለሁ፣ በደንብ አማራጭን አዳምጠኝ። ያሉህን ጥያቄዎች ሰውም እንዳይሰለች እኛም በጣም እየሰለችን ስለሆነ የሰባ ሀሳብ እያነሳ ስላልሆነ እኛም የምናነሳው ጥያቄ ስላለ አሁን ጥያቄ ለያሬድ ታቀርብለት እና ከዛ በመቀጠል ይሄኛውን ጥያቄ ስጨርስ እኛም ደግሞ ጥያቄዎችን እናቀርባለን። ቅድም ከዛ ላረክ ትቀጥላለን። እኛ ከዚህ በኋላ አንድ ጥያቄ ሳንሳን እንጠይቃላችሁ። አንድ ጥያቄ ነው ያሬድ፣ ዲያቆን እንትን የምንልበትን ሰዓት እንደዚህ የምንናገርበትን የምንጨቃጨቅበት ሰዓት ፍሬ እንዲኖረው አምስት ጥያቄ ነው የቀረዋል። ይጨርስና ቶሎ ቶሎ ጨርሰን ወደ እኛ ብንሄድ ይሻላል። እንትን ላይሆን ይችላል ባላንስድ አይደለም የሚል ነገር እንዳይመጣ ይቀጥልና ይጨርስ። በቃ ይቅርታ በጣም ግን ያቆ ሙሌ ቶሎ ቶሎ ጨርስሽ ጠይቀን። እሺ ጠይቃለሁ። እሺ ኦኬ። ስለዚህ አሁን የቅድሟን ጥያቄ አምስተኛዬን አልጨረስኳትም። ኦልሬዲ ትለፍ ከተባለ ትለፍ። ጠይቅ። እሺ እሷ የቅድሟን ጥያቄ ከሁለቱ ያላሟላ ይድናል የተባለበትን ስፔሻል ኬዝም በለው ምንም በለው ወይ በጥምቀት ብቻ ወይ በእምነት ብቻ ይዳናል ያለበትን፣ እኛ በእምነት ብቻ እናምናለን፣ ግን በጥምቀት ብቻ ይዳናል ያለበትን ጥቅስ ታመጣልኛለህ ለስፔሻል ኬዝም? ማንም በጥምቀት ብቻ ይድናል ያለ ማንም የለም። ያመነ ይጠመቅ ይድናል ነው የሚለው። አንድ ሰው ማመኑ ብቻ ከክርስቶስ ጋር አንድ አያደርገውም፣ ከሞቱና ከትንሳኤው ጋር ስለማያስተባብረው መጠመቁ ግዴታው ነው። ኦኬ። ስለዚህ በጥምቀት ብቻ አይዳንም ነው እያልከኝ ያለው ማለት ነው? በእምነት ብቻ የማይዳንም፣ በጥምቀት ብቻ የማይዳንም። ኦኬ። ስለዚህ እናንተ በእምነት ብቻ እምነት ብቻ ስለሆነ ጥምቀት ብቻ ስለሆነ አልዳናችሁ ማለት ነው። እሺ ልቀጥል። እናንተም አልዳናችሁም እኮ ለመዳን አይደለም የምትጠመቁት። ስለዚህ አልዳናችሁም፣ ችግር የለውም። ኦኬ። ልጠይቅህ ድጋሚ ማለት ነው። ጥምቀት ለብቻው ከድህነት ጋር ተያይዞ መጥቷል። ለምሳሌ እምነት ለብቻው መጥቶ ያውቃል? ንስሐ ለብቻው ማስረጃ እምነት ብቻው መጥቶ እንደሚያውቅ በጣም አሸን ማስረጃ ነው የምሰጥህ። በጣም አሸን ብዙ። ይኸውልህ ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ እስከ 18 ያለውን ልበልልህ። ለምሳሌ ምን ይላል? ሙሴ እባብን በምድረ በዳ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንዳይጠፋ የሰው ልጅ ሊሰቀል ይገባዋል አለ። በእርሱ የሚያምን ሁሉ የዘላለም በእምነት ብቻ የጠየቅኩህ አልሰማኸኝም። እምነት መጥቶ ብቻውን ሌላ ጥምቀት ምናምን ሳይደረብበት ነው እያልኳለሁ እኮ በእምነት ብቻ ስማኝ፣ ችግር የለውም። እኔ አሁን በጥምቀት ብቻ እየጠየቅኩ አይደለም። ዝም ብሎ ጥምቀት ብቻውን መጥቶ ለምሳሌ ለአሁን እምነት እንደመጣ ለምሳሌ ይኸውልህ፣ እምነት ብቻውን መጥቶ ከመወለድ ለምሳሌ ኢየሱስ ክርስቶስ ነው ብሎ የሚያምን ከእግዚአብሔር ተወልዷል አለ አንደኛ ዮሐንስ። እኛ ሙሌ ይኸውልህ፣ ገንጥለን የምንረዳ አይደለንማ። መጽሐፍ ቅዱሱን በምልአት የምንረዳ ስለሆንን ገንጥለን የሚመቸንን ብቻ ፒክ ምናደርግ የጠየቁ ምን እንደሆነ ታውቃለህ ያሬድዬ? ለምሳሌ ያመነ የተጠመቀ ሁለት መጥቷል በአንድ ላይ ከዛ ደግሞ እኛ ክርስቲያኖች ነን። ይኸውልህ ቆይ፣ አብሮ መምጣት ለብቻው መምጣት አይጠበቅበት። መጽሐፍ ቅዱስን በምልአት ነው የምንረዳው ለእኛ ወንጌል። ቆይ ብትሰማኝ እኮ ያሬድ እኮ አሁን እኮ ጥያቄ አልገባኝም። ለብቻው ስለመጣ ያልከኝ ነው አልገባኝም እኮ ልል እንደፈለግኩ ትረዳኛል። ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ እያንዳንድ ኃጢአታችሁ ይሰረዝ እያንዳንዳችሁ በጌታ በኢየሱስ ስም ተጠመቁ ይላል። ስለዚህ ንስሐ ግቡና ተጠመቁ በአንድ ላይ መጥቷል። ለኃጢአት ስርየት ሁለቱ በአንድ ላይ መጥቷል። ኦኬ እሺ። ከዛ ያመነ የተጠመቀ የሚለውን ማርቆስ ይህን ጠቅሳላችሁ ሁል ጊዜ እምነት ለብቻው ማለት ብቻ የሚል ሳይኖረው ግን ጥምቀት ሳያስከትል ንስሐም ጥምቀትን ሳያስከትል መጥቶ ያውቃል። ጥምቀት ግን እንደዚሁ እምነት ሳያስከትል ንስሐን ሳያስከትል መጥቶ ያውቃል ወይ ነው ጥያቄ። የለም እኮ የለም ነው ያው ሮሜ 6:3
ኦኬ ስለዚህ ሮሜ 6:3 ጥምቀት ብቻውን እምነትን ሳይስከትል ከመዳን ጋር መጥቷል እሺ እምነት የሚነባብ ካለ ሳይየኝ እኮ ትነግረኛለህ አሁን ትነግረኛለህ አሁን ተፈጥቷል ያው እና ነባው ላሳየ እምነት የሚል የለውም እዚህ ውስጥ ለምሳሌ እኮ ላሳየ አሁን እምነት የለውም እምነት የሚል የለው ስለሌለው እምነት ብቻ እምነት ጥምቀት ብቻ እንደማንን ማለት ነው እኛ መጻፍ ብዙም በእምነት ነው የምንረዳው ስለዚህ እዚህ ጋር ያው ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ ተጠመቅን አታውቁምን እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ሞቱን በመስቀል ብቻ ጋር ከተባበረን ስሬት የዘላለም ሕይወት የሚል ብቻ አሳይ የኃጢአት ስሬት የዘላለም ሕይወት መወለድ የሚል አሳይ እነዚህ ነገሮች ከጥምቀት ጋር አብሮ ይመጣል ይኸው የሞተስ ከኃጢአቱ ጸድቆ ይላል የምንሞተው ደግሞ በውሃ ጥምቀት ነው የምንሞተው በውሃ ጥምቀት ነው የሚል ኬት አለ ይኸው እዚህ ጋር ጥምቀት የሚል እዚህ ጋር ጥምቀት ነው አይደል እኮ አዎ በጥምቀት እንሞታለን የሚል ኬት አለ ነው ያለው አይው የተጠመቁላችሁ ከሞቱ ጋር አንድ ሆነን ዘንድ ተጠመቃጠቁም ነው በምንድን ነው ከሞቱ ጋር አንድ ሆነን ይላል ኦኬ ስለዚህ በጥምቀት ነው የሞት ነው ይያልክ ያለው አዎ ከሞቱ ጋር አንድ ሆኖ በጥምቀት ነው ኦኬ ጉድ እሺ በልሽና አውጣልኝና ገላትያ ምዕራፍ 2 ቁጥር 26 ላይ ቁጥር 219 ላይ ጀምሮ ይሄንን አውጣ ይሄን ታውቃው አይ ይሄው እዚሁ ራሱ ልጠይቅ ነው አይው እዚሁ እኮ አለ እዚሁ ራሱ ሮሜን ታውቀው ወይ ኮል ታውቀው ለሂድ ገላትያ ትቹ አይደለም ይሄው እዚህ ጋር መጽሐፉን እንዴት እንደሚፈታ አላሰበ እኮ ይሄን እንዴት እናርገው እዚህ ጋር ያለውን ከሞቱ ጋራ ይሄው ከክርስቶስ ኢየሱስ ጋራ አንድ ነው ዘጠመቁላችን ከሞቱ ጋራ አንድ ነው ዘን እንደ ተጠመቅን አጠቁም ይላል አንድ ቀይ ስም ዝም ብለን ከመሄዳችን በፊት ምን ተግባባን የሚለውን ማወቅ ስለፈልግ ነው ከሞቱ ጋራ አንድ ነው ዘጠመቅን ሁላችን ይሄው ከሞቱ ጋራ አንድ ነው ዘጠመቅን አጠቁም ይላል ከሞቱ ጋራ አንድ ይሆን ነው የሞተው በምን እንደሆነ እዚህ ጋር ኦኬ በምን እንደሆነ ላሳየ እዚህ ጋር በምን እንደሆነ ይላል ቃሉ አይደል ይሄ ነው አው እዚህ ጋር ጻፈው ተስማምተን ይድብየ ነው እዚህ ጋር በምን እንደሆነ ይላል እኮ ተስማምተን እንድንሄድ ሮሜ ባጠቃላይ እንደዚሁ ይያለ ያለው አሃ ባጠቃላይ ለምን ትላል ሙሌ አሁን እኮ ስፔሲፊክ ነገር እኮ ጠይቀ ባጠቃላይማ ባጠቃላይ ቢደጋግም ይስነግር እኮ አንተ ነህ ባጠቃላይ የሚለውን ትላል እንዴት መጻፍ እንደምትፈታል እንደረ አሁን ለአንተ ሲሆን ባጠቃላይ ትመጣለህ አይደለም ሮም ኮንቴክስት ማለት ለምሳሌ ኮንፊርም ደ ሊሚት ኦፍ ዘ ፓሴጅ ሚላለ ፓሴጅ ለምሳሌ አንድ ፓሴጅ በአንድ ኮንፊርም አርገ ሊሚቱን ማለት ነው ለምሳሌ አንተ ሊሚት አርገ አንድ ፓሴጅ ላይ መጣ አሳየኝ ብለህ ቆይ መጣው አንተ ነህ ቆኔ በመላት ንቀብር ስለ እንዴ ብለህ ሮሜ ከአንድ እስከ ስንት ነው አንድ ፓሴጅ ሙለታ ቀደም ፓሴጅም እንኳን አልኩ የሚያልቆ ምንድነው ለምሳሌ አልክ ማርቆስ 16:16 አልክ አንድ አንድ ቃላቱ እየመዘዝ ከዚህ ጋር ለብቻው መጣ እዚህ ጋር ለመጣም ይያልከ ነበር ፓሴጅ ማምጣ ችግር የለብኝም አሁን ሳመጣለህ በአውድ በጣም ጥሩ ስለዚህ አሁን እዚህ ጋር ተጠመቅ ነው በምንድን ነው ይላል ፓሴጅ አምጣ በምንድን ነው ይላል ተጠመቅ ነው በፓሴጅ አምጣ በምንድን ነው ይላል ከሞቱ ጋር አንድ ይሆን ነው ሙለታ ጠያቂ እኮ ነኝ እኔ ነው በቃ ጠያቂን ጠይቅ በጣም ጊዜ እየፈጀ ነው ገላትያ ላይ ልሰደና እዚህ የመጨረሻ ነው አይ ቲንክ ይሄ የመጨረሻ ነው ሙለታ አንድ ጥያቄ ጠይቅና ተጨርሳለ እሺ ገላትያ ያለው በቃ አይ በቃ ምክንያቱም ምንም ዝም ብሎ ማልፋት ነው እነዚህ ጥያቄዎች በውስጡ ማለት ነው ጠቀሰልህ ማስረጃም ጣልከው ሰጠህ ከዛ በኋላ ለብቻው ብለህ ለብቻው ማለት ጥምቀት ከሌሎች ጋር ተደምሮ ማለት ለድህነት የተባለበት አሳየኛል ካመጣልህ አሁን ትጠይቃለህ ያልቃል ነገሩ ጫዋታው ማለት ቆይ ይዋል ቆይ እሱ ያሪል ሙሉ ሰው ነው አይ በቃ ጨረስ ሙለታ እኔ ማውን ቼ መጨረሻ ነው ትብያለሁ ሙለታ የመጨረሻ ይሄን ልጠይቅ እሺ ገላዳና ይቀርባቸው አይ ነው ጥሩ ችግር የለውም የመጨረሻን ጠይቅ እሺ ችግር የለው ገላትያ ምዕራፍ 2 ቁጥር 19 ላይ እኔ ለእግዚአብሔር ሕያው ሆኜ ኖር ዘንድ በሕግ በኩል ለሕግሙቻለሁ አለ በሕግ ለሕግሙቻለሁ ማለት ምን ማለት ነው ኦኬ እኔ ለእግዚአብሔር ሕያው ሆኜ ኖር ዘንድ በሕግ በኩል ለሕግሙቻለሁ ኦኬ በጣም ጥሩ በሕግ በኩል ለሕግሙቻለሁ ሲል ቅዱስ ጳውሎስ እኔ ለእግዚአብሔር ሕያው ሆኜ ኖር ዘንድ በሕግ በኩል ለሕግሙቻለሁ ሲል በእምነት ነው እንግዲህ አሁን በክርስቶስ ያለን ሕግ በእምነት የምትገኘው ሕግ ናት ስለዚህ ክርስቶስ ማን ነው ቅዱስ ጳውሎስ በክርስቶስ ቤዛነት ያምናል ማለት ነው በክርስቶስ ቤዛነት ነው ማመን ብቻ ማለት ደግሞ የተጠመቀም ነው ደግሞ ስለዚህ በዚህ አማራ ጥምቀት እዚህ ጋር የለም ጥምቀት የለም እዚህ ጋር በሕግ ሙቻለሁ ማለት እዚህ ጋር ማለት ሙለታ ያልተጠመቀ እኮ አይደለም ጳውሎስ የተጠመቀ ነው አይደል
ኢስ ኦኬ አሁን በህግ ነው የሞትኩት ማለት ነው ማለት ነው። እኔ ቆንጽ የማውጥ አይደለሁማ። እኔ ቅዱስ ጳውሎስን ህይወቱን የድነት ሌላ ሌላ ተታስተባለ ሌላ በህግ ሙቻለ ማለት ጥምቀት ማለት ነው። በጥምቀት ሙቻለ ማለት ነው። ኦኬ አሁን በደንብ ስማኝ። ኢየሱስ ክርስቶስ ቅዱስ ጳውሎስ በክርስቶስ ያመነ ነው። ማመኑ ብቻ ግን የኃጢአት ስርየት አላሰጠውም። ከክርስቶስ ጋር በሞትና በትንሳኤው ተባብሮ ነው አንድ የሆነው የሞተው በምን በጥምቀት። ስለዚህ የቅዱስ ጳውሎስን የድነት ህይወት እንደሚያክሰው ነው የምነግር ያለሁት። እኔ ቆንጥሬ የሆነች ነገር መወስቶ አይደለሁም። እኔ ለህግ ሙቻለሁ ማለት ምን ማለት ነው የጠየቅኩ ነው። ይህንን ጥቅስ አብራራልኝ ነው ያልኩ። በኮንቴክስት መሰረት አብራራሁልህ እኮ። ምን አልክ? ምን ብለህ አብራራልኝ? ወይ ጎደሽ ድጋሚ ልድገምልህ። እሺ አሁንም በደንብ አስተውሎ ክርስቲያኖች፣ ቅዱስ ጳውሎስ ይህን ሲናገር ለገላትያ ሰዎች ሲጽፍ ነገር ግን በክርስቶስ እንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ አይደለም ይላል። ያፈረስኩትን ይህን እንደገና የማንጽ ከሆንኩ ራሴ ህግ ተላልፌ እንደሆን አስረዳለሁ ይላል። አስተውሉ፣ ህግ ተላላፊ እንደሆንኩ ይላል። የትኛውን? በክርስቶስ ሰው ከመጣ በኋላ ክርስቶስን ካመነ በኋላ ክርስቶስን በመምሰል ህይወት መመላለስ አለበት። ምን አለ? ኃጢአተኛ ሆኜ ከተገኘው ይላል በክርስቶስ አምኜ ጸድቅ ያለው ብዬ እንደዚህ ብዬ ደግሞ ኃጢአተኛ ሆኜ ከተገኘው ይላል። ከፍሎ እኮ አንብብ ነው። ኃጢአተኛ ሆኜ ከተገኘው ህግን ተላለፍ ያለው ይላል። የትኛውን ህግ? አንድ ሰው በክርስቶስ ሆኖ መመላለስ ያለበትን ክርስቶሳዊ፣ ክርስቶስን መምሰል ህግ፣ ክርስቶስን መምሰል በመንፈሳዊ ፍሬ መመላለስ ህግ። እነዚህን ሁሉ ትእዛዞች አልፏል ማለት ነው፣ ካልኖረበት ወይም አይኖርበትም ማለት ነው። ስለዚህ ምን አለ? እኔ ለእግዚአብሔር ህያው ሆኜ እንድኖር አለ። በክርስቶስን በመምሰል እንድኖር በህግ በኩል ለህግ ሞቼ ነበርና ይላል። ስለዚህ ለክርስቶስ መታዘዝን፣ ለክርስቶስ መሰጠትን፣ በክርስቶስ ክርስቶስን መምስሎ ማደግን፣ እነዚህ ሁሉ በክርስቶስ የተሰጠን የእምነት ህግ ይባላሉ። ስለዚህ በዛ ሞቼን ትቻታለሁ ነው። ዓለምን ለኃጢአት ሞቻለሁ፣ ለስጋ ፈቃዴ ሞቻለሁ፣ ስጋዬን ከነመሻቴ ሰቅያለሁ እያለ ነው። ምንድን ነው አልገባኝም። በምንድን የሰቀለው? ክርስቶስን በማመን ቴንክ ዩ በእምነት ማለት ነው። አመሰግናለሁ። ስለዚህ በእምነት ሞት እንዳለ አላሳየሁም ነው። ክርስቶስን አምኖ ብቻ አይደለም አላልኩም። እኔ አላልኩም። አይ ነው ሙለታ በጣም ይሁን። ጌም መፈለግን ባቅኖሮ እኮ እነዚህ በቀናነት አላወራም። ሰው አላልኩም ብቻ አላልኩም። እኔ ሙለታ ተመልሶልኛል ስላለ ያሬድ ለእሱ ተመልሶለታል። የሚገርም ነገር ሙለታ በጣም በቀነት ግን አሁን ተንኮል ፈልገ እንደሆን ገባኝና እኔ በእምነት ብቻ አላልኩም። ሰው በማመን ብቻ አይሞትም። ሰው በማመን ብቻ ከክርስቶስ ከሞቱና ከትንሳኤው ጋር ህብረት አያረግም። ማመን ግን ለእነዚህ ሁሉ መንገዶች ይጠርግለታል። ምክንያቱም ማን እንደሆነ ጌታውን ቤዛውን ሳያምን በጥምቀት ከቤዛው ጋር አይተባበር። ሳይተባበር ክርስቶስ ይለብሳል፣ ይሞታል። ይሄ ውሸት ነው። እኔ በቀናነት ያወራ መስሎኝ ነበረ። አንተ የፈለግከው አይ ቲንክ ጌም ነው ወይ የሆነች ተንኮል ነው የፈለግከው ሙለታዬ። ግን ይሁን ኤኒዌይስ፣ እኔ ጨርሻለሁ። እግዚአብሔር ይስጥልኝ፣ እናመሰግናለን። እነሱን ብንጠይቃቸው ግን ደስ ይለኛል። ግድ ነው ግድ ነው ያሬዶ፣ አሁን የምንዞረው ወደዛ ነው። እድል ያልሰጠናቸው ሁለት ወንድሞች አሉን፣ ሰው ለእነሱ እድል እንሰጣለን። ዮሐዴ እንኳን ደህና መጣሽ ብራዘር። ኦኬ እንኳን ደህና ቆያችሁ። ሁላችሁንም ሰላም ብያለሁ። ቃለ ሕይወት ያሰማልን ያሬዶ። እግዚአብሔር ረጅም እድሜ ከሙሉ ጤንነት ያድልል። ማንን ነው የምጠይቀው? ያሬዶ እንትን ሌዲስ ፈርስት። ማን ነው ሙለታ? እንጠይቅልን። እሺ ሙለታ፣ አንተ ልጠይቅህ አዲስ ውይይት ነው። አሁን ጌርሳም ተጠይቋል፣ ያሬድ ተጠይቋል፣ አልቋል። ምኑ ነው የሚያልቀው? አለቅ ጠይቃችኋል፣ ጠይቀናል፣ አለቀ እኮ። ለዛውም ሙለታ ጥያቄ ትቀበላለህ? አልቀበልምሚታርግና ጌርሳም ጥያቄ ትቀበላለህ? እታችሁ ረድሙሌ አሁን አልተመቸኝም፣ ከአስር ደቂቃ በኋላ እቀበላለሁ። አስር ደቂቃ እሺ፣ እስከ አስር ደቂቃ እሺ፣ እንጠብቃለን። እሺ እስከዚያ ትንሽ ሀሳብ። ሙሌን እንደምን አስወረዳችሁት? ሙሌን ፕሊዝ። ምን ያደረጋል? ሙሌ በመውረዱ ቅር ብለዋል። አንድ ጊዜ ቆየ ዋዲ ቅር ብለዋል። ጌርሳ
ጋይስ ሙሌን አታስቀምጡ ይርሳ በቃ አንተም በቃ ለሞራል ፈልጎ ነው እዚህ በቃ አይቶ ሂድ ቀጥልና ይዋድዬ ሌላ ልጆች አሉ እነሱ ይገባሉ ሮቤል ጂሰስ የሚላለ ከሱ ጋር ተወያያለ ቀጥል ይዋድ ይዋድዬ ከመቀጠሉ በፊት አንድ ነገር ላሳይና ይዋድዬ በዛ ላይ ሀሳብ ስጥ በተለይ በህፃናት ጥምቀት ዙሪያ ኤርሚያስ ህፃናት የሚያጠምቁትን እንዴት አድርጎ ወደ ሲኦል እንደወረወራቸው እና በዚህ ውስጥ መካነ ኢየሱስም ከተቃለለች እንግዲህ እሱን እና ከእምነት መግለጫቸውም እያወጣን እስቲ እኛን ይቃወመን ችግር የለውም። እኛን ኦርቶዶክሳውያንን ሲኦል ትገባላችሁ ትቀቀላላችሁ ብለን ችግር የለውም። ኦርቶዶክስ ሆነ ግን የህፃናት ጥምቀትን የሚያጠምቁትን ሁሉ አብ እንደ ቆሎ በእሳት ይቀቅላችኋል እያላችሁ ነው። ማንም መካነ ኢየሱሶች ስሙት። አንተ ሳታምን ስብከተ ወንጌል ሳሰማ ከዛ ሳታምን ከዛ ይህንን ፕሮሲጀር ጠብቀ ሳትጠመቅ የኢየሱስ ክርስቶስን ትምህርት ገልብጠህ በሱ ትምህርት ላይ ምራቃችሁን ጥቅ ብላችሁ ንቃችሁ ማለት ነው። ምራቁን ጥቅ አለማለት ናቀ ማለት ነው። በኢየሱስ ክርስቶስ ትምህርት መሰረት ቅድመ ተከተሉን ጠብቀ ሳትጠመቅ የምትገባበት ገነት ሳይሆን ተዘጋጅቶላል። ድቅ ጨለማ ቆሎ ያገበጡ የሚጠብሱ ጨካኝ ለተባሉ ለአጋንንት ሰራዊት ራሱ እግዚአብሔር አብ ይበቀልህና ከኃይሉ ክብር ርቀህ በድቅድቅ ጨለማ በእሳት ባሩ ለዘላለም ትጣላለች። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሏል አባቱ እግዚአብሔር አብ ማለት ነው። ማንን ነው እንደዛ ያለው? የባህሪ ልጁን ጌታችን ኢየሱስ ክርስቶስን አባቱ እግዚአብሔር አብ በዮርዳኖስም በዛ በመገለጥም ተራራ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነውና እርሱን ስሙት ብሏል። እርሱን ስንሰማው ጌታችንን ያመነ የተጠመቀ ይድናል ነው ያሉ። በጌታችን ትምህርት መሰረት በመጀመሪያ ያመነ ከዛስ የተጠመቀ ቅድመ ተከተሉ ይሄ በኦርቶዶክስ ቤተክርስቲያን መዳን ከየት ነው የሚጀምረው? ከውሃ። እምነትስ የራሱ ጉዳይ፣ ቀስ ብለህ ስታድግ ታምናለህ እያሉ ያም እኮ ደግሞ የሚያምኑት በኦርቶዶክስነት ነው የሚያምኑት፣ በኢየሱስ ክርስቶስ እንኳን አይደለም። አስረግጬ ነው የምነግርህ፣ በቤተክርስቲያኒቱ ያደግኩ ምንም እኔ ጋር መጥተህ ኦርቶዶክስን ፕፕፕ ብለህ ልትል አትችልም። እምነት ከእምነት ነው የሚጀምረው። እህት እየሰርሻለሁ። ከእምነት ነው የሚጀምረው። አቤት። እሺ ኤርሚያስ ኦርቶዶክሲያን እንደዛ አለን። በጣም ጥሩ። መካነ ኢየሱስንም በዚህ ውስጥ እንግዲህ ጨምሯታል ማለት ነው። ይኸው የመካነ ኢየሱስ የህፃናት ጥምቀት፣ ይኸው መካነ ኢየሱስ ምን ልትሆን ነው እንግዲህ? መካነ ኢየሱስ ሲኦል ገባሽ ማለት ነው እንግዲህ። መካነ ኢየሱስም ይሄ እኮ ነው የሚገርመው። ኦርቶዶክስን ለመንቀፍ አንድ ናቸው፣ ግን አጠገባቸው ያሉ መካነ ኢየሱስ ህፃናት ታጠምቃለች። ለምሳሌ እሱን ላሳይና በዚህ ላይ አስተያየት እንሰጡ እፈልጋለሁ። ዮሐድዬም ሌሎቻቸው መሽ ጥምቀት ይላል ይሁት ጥምቀት ለድነት አስፈላጊ እንደሆነ ይላል። ይኸው የመካነ ኢየሱስ የእምነት መግለጫ ነው ይሄ። ጥምቀት ለድነት አስፈላጊ እንደሆነ ህፃናት መጠመቅ እንዳለባቸው ይላል። ማ መሰረተ ክርስቶስ ይቅርታ፣ መካነ ኢየሱስ ሉተሪያን ህፃናት መጠመቅ አለባቸው ይላል። ኤርሚያስስ ሲኦል ትቆላላችሁ፣ አብ በሲኦል እሳት ይቀቅላችኋል እያላችሁ ነው። ማን? የራሱን ቤተ እምነት የራሱን ጴንጤ እምነቱን ማለት ነው። ኦኬ፣ እችን ግን አይናገራትም። ከተናገራትማ ችግር ውስጥ ይገባል፣ እንደባለፈው ብጥብጥ ውስጥ ይገባሉ። ስለዚህ በቃ መጠለያ ማናት? መደበቂያ ኦርቶዶክስ ናት። በእነሱ መካከል ያለው ልዩነት ልክ አሲ ጴንጤዎች እንዲሁ በቃ የውሃ ጥምቀት አይቀበሉም፣ የህፃናት ጥምቀት አይቀበሉ ምናምን የሚለውን በጣም ውሸት ነው። ትልቅ ውሸት። ይኸው ህፃናት መጠመቅ እንዳለባቸው ደግሞ የህፃናት ጥምቀት ለድህነት ይላል ይሁት ይኸው ደግሞም የህፃናት ጥምቀት ለድህነት አስፈላጊና ውጤታማ ይለዋል። ማንን? የህፃናት ጥምቀት። ይኸው የህፃናት ጥምቀት ለድህነት አስፈላጊና ውጤታማ እንደሆነ እንጂ ዋጋ ቢስ እንዳልሆነ ያለንን እምነት የገለጽንበት ዘጠነኛውን አንቀጽ ይቀበላሉ ይላል። ይኸው ገጽ 175 ላይ ታገኙታላችሁ።
በጣም ብዙ ነው ያለው ጥምቀት ላይ እና ሀሳብ ስጡበት። በጣም ገርሞኝ ስለነበር ነው። መካነ ኢየሱስ እንግዲህ በኤርሚያስ አነጋገር ያው ሲኦል ገብታችኋል፣ እየተቀቀላችሁ ተቀቀላላችሁ፣ የጌታ ትምህርት ላይ እንትፍ ብላችኋል እያላችሁን የራሳችሁ ወንድም እኛም ቢለን ችግር የለውም ተቃራኒ ስለሆንን፣ በራስ ግን ራስ ግን ያለውን ግን አልዳንም እያልኩ ነው። ስለዚህ በመዳን ትምህርት በዘላለም ሕይወት ትምህርት ፈጽሞ እርስ በርስ አትገናኙ ማለት ነው፣ ህብረት አታደርጉም ማለት ነው። አንድ የሚያደርጋችሁ ገድል እናድርሰን፣ አንድ የሚያደርጋችሁ ኦርቶዶክስ መደበቂያውን እንጂ እውነቱ ሲወራ ግን አንዳችሁ አንዳችሁን ሲኦል ውስጥ የገባክ ነክ አትድንም፣ የጌታ ትምህርት ላይ እንተፍ ያልክነ እያላችሁ እየተዋገዛችሁ ነው ማለት ነው። እዚህ ላይ ሀሳብ ስጡ ለማለት ነው። ጊዜ ስልኝ ያሬዶ እናመሰግናለን። ሲቀጥል እነ ሙለታም መጠየቅ ያልፈለጉት በነገራችን ላይ ለዚህ ነው፣ በጣም ሰፊ የሆነ የትምህርት ልዩነት ስላለ ነው። ጌርሳም ጋር እና ሙለታ ጋር ተመሳሳይ የሆነ የነገረ ድነት ትምህርት የለም። ይህንን ስለሚያውቁ ነው ሁለቱም ስፔሻሊ ሙለታ አይ ምናምን በሚል ሰበብ ዝም ብሎ የወጡ ማለት ነው ከላይፍ እና ኤኒዌይስ፣ አሁን ላይ በእናንተ ትምህርት ዙሪያ ማንኛውም አይነት ነገር ቢነገር ቅር እንዳይላችሁ ነው እነ ሙለታም ጭምር። ምክንያቱም ወደሽ ከተደፋሽ ሲረግጡሽ አይክፋሽ ነው። ሰው ወዳችሁ አይመልስ የለንም ብላችሁ ከወረዳችሁ ስለ ቤተ እምነታችሁ ምንም አይነት ሀሳብ ቢሰጥ እንዳይደብራችሁ። ስፔሻሊ ሙለታ ድነት አይታጠም የሚል ትምህርት አለው። ምን ማለት ነው? ዞሮ ዞሮ ልክ እንደ ዩናይትድ ሜቶዲስት ቸርች በአሜሪካ እንዳለችው ሉትራን ቸርች፣ እንዲሁም የስዊድን ሉትራን ቸርች ማለት ነው፣ ግብረ ሰዶሜን የሚያስፋፋ ትምህርት አለው ማለት ነው ሙለታ በነገረ ድነት ዙሪያ። እንዲህ አይነቱ የከረፋ ትምህርት ደግሞ እንዳይወጣ ፈልጉ ነው። በነገራችን ላይ በጥያቄ ስለምናነሳ ከዚህም በፊት ያነሳቸው ሀሳቦች ስላሉ በጥያቄ ስለምናነሳ ነው ዞሮ ዞሮ የወጣው እንዲህ አይነቱ ጥያቄ። እኛ በነገራችን ላይ ጥያቄ ስንጠየቅ ዳኛችን አንዲት ናት፣ ቤተክርስቲያን ናት፣ ትምህርቱ አንድ ነው። ዩሃድም ያሬዶም ማንም ቢናገረው ተመሳሳይ የሆነ ትምህርት ነው። ወደ እነሱ ጋር ግን ጥያቄው ሲዞር ግን የተለያየ ነው። ሉተር የራሱ ጀም አለው፣ ካልቪን የራሱ ጀም አለው እና ሌሎቹም ደግሞ የራሳቸው ጀማ አላቸው። እና የሉተር ጀማ ከካልቪን ጀማ ጋር አይተባበርም ማለት ነው። በጣም ከባድ የሆነ ውጥንቅጡ የወጣ ከባድ ማዕበል ይነሳል። ሰው ለዛ ነው ጥያቄዎቹ ልክ እኛን ጠይቅ እስኪ በዚህ በነገረ ድነት ትምህርት ዙሪያ እስኪ እኛን ጠይቃችሁ ብለን ስንነሳ ሙሌም ከላይቡ ቀስ ብሎ ሾልኩ የወጣው ለዛ ነው። ምክንያቱም የእሱ ትምህርት ቢገለጥ ኦርቶዶክስ የቅድስት ቤተክርስቲያን በዚህ ዙሪያ ምንም ችግር የለባት። የነገረ ድነት ትምህርታችን በጣም ግልጥ የሆነ ነው አባቴ፣ በጣም ግልጥ የሆነ በመጽሐፍ ቅዱሳ የሆነ ትምህርት ነው። ነገር ግን በጣም በሚያሳፍር ሁኔታ የፕሮቴስታንቶች ወንድሞቻችን የነገረ ድነት ትምህርት እንደው ትንሽ ይገለጥ ከተባለ ግን በጣም ከባድ ነው፣ በጣም ከባድ። ውስጡን ለነ ሉተር ውስጡን ለነ ካልቪን ብንተው ነው የሚሻለው። የነገረ ድነት ትምህርታቸው ከተገለጠ ተያይዞ ማለት እየተቀጣጠለ የሚወጡ ጉድ በጣም ከባድ ነው።